ለምን ማወቅ እንችላለን በቅድስቱ ፊት ለምሳሌ እኛ ቅድስቱ ፊት አለን ትልቁ ልዩነት ምስል ምን መሰለ ነው በእኛና መሀል ሁለት ፕሮቴስታንቶች ቁጭ ብለው የተለያየ ምልከታ ቢናገሩ የተለያየ ትምህርት ቢናገሩ ማንም አይዳኛቸውም ክደት ኃጢአት ከቤቱ መውጣት አዳት ነው ራይት ደን ምንድ ነው የሚለው የልጁ የኢየሱስ ክርስቶስ ደም ከሀጢአት ሁሉ ነው ያነጻል ከአንዳንድ ኃጢአቶች አለ ከኃጢአት ሁሉ ስለ የፈሰሰ ደም የለም ነው እያሉ ያሉት መካሃድ ነው አዎ ክርስቶስ ላይ ጀርባ መስጠት ታዲያ ነው ነው ታዲያ ከአዲያቱ ሁሉ አልተብሎ የለን አያችሁ ደሙ የክህደት አዲያትን ደሲኖፍ ኦፍ ማዳን አይችልም ብሎ በደሙ ላይ ክርፋታቸውን የሚጠፉ ሰዎች ወይ ቃል ሆነ ግን እንደ ሙሌ መጽሐፍ ቅዱስ ተሸካሚ እንጂ ተጠቃሚ አትሆኑ መጽሐፍ ቅዱስን ተሸካሚ እንዳትሆኑ ተጠቃሚ ሆኑ እንድናነበው ነው ተከፍቶ የተሰጠን እንድንረዳው ነው ክርስቶስ የመጣለን የአይሁድን እጊዞ መቶ ዚጋም እንደዚህ በል ይላል ሙሌ ንቁ ንቁ አምልጡ ን የተለየ ነው ያልከኝ ማነው ድፋባቸው ወሬ እንደ መድፋት አደለም ናገባ ናውራ ይሄ ነው ብርና ወርቅ የተባሉ ወርቅ እያስማ ማሽፋት የተባሉ ጥጥ ነው ሀር ነው ይሄ ወርቅ ትልቁ ልዩነት ምስል ምን ነው በእኛ ነበር ፕሮሳንት መሀል ሁለት ፕሮሳንቶች ቁጭ ብለው የተለያየ ምልከታ ቢናገሩ የተለያየ ትምህርት ቢናገሩ ማንም አይዳኛቸውም ምክንያቱም ሁለቱም መጽሐፍ ቅዱስ ብሎ ብሎን እየተናገረለት ምን ይዳኛቸው መጽሐፍ ቅዱስ እንዳትል ሁለቱም ጋር መጽሐፍ ቅዱስ አለ እኛ ጋር ቅዱስቱ ፊት የሚባል ነገር አለ ከሀዋላ ጀምሮ በቅርብ መጣት የመጣ እሱ መመዘኛ ነው የእውነተኝነት መመዘኛ ቅዱስቱ ፊት ብቻ ነው ማይዘ ቅዱስቱ ፊት ነው ኦኬ ፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው ተበጣጥቀን ተበጣጥቀን ተበጣጥሰን ተበጣጥሰን እንደ አሜባትል ማለት ተበጣጥሰን በዘላለም ጉዳይ ላይ የምናስተምረው የተለየ ነው የሉዬ አሁን የተበጣጠን የሚለውን ቃል ብዙ ጊዜ ሰምተነዋል ግን አሁን ሄዶ ያሳየችን አኪ መጨረሻ ላይ የሚያለው ሀሳብ አለ አይታችሁ ከሆነ ሁለት ፕሮቴስታንቶች ናቸው ይዘው የሚነጋገሩት ቀደም ሁለት ፕሮቴስታንት አንዱ ፕሮቴስታንት ሌላውን ፕሮቴስታንት ምን ይለዋል ንቁ ኦኬ ተመሳሳይ ጾታ ሊያስፋፋ ነው ንቁ ምንድን ነው የሆነ የሴጣንን አስተምሮ ሊያስፋፋ ነው ንቁ እያለ አንዱ ፕሮቴስታንት ሌላውን ፕሮቴስታንት ነው እንግዲህ እዚህ ቲክቶክ ላይ ያሉ ሰዎች ናቸው ኢማጂን እዚህ ቲክቶክ ላይ ያሉ ሰዎች እኛ ደግሞ ይህን መልእክት ለሁሉም ፕሮቴስታንቶች እናዞረዋለን ንቁ ሰው የጀመረው ነት እኛ ከዚህ የተለየ የምንተናገርን ግን እኛ ራሱ የካልቪኒዝም ትምህርት ድህነት አይታጣም የሚለው ወደዚህ ነው የሚያመራው ብለን ስንል ነበር ነበርና ራሳቸው ግን ወጥተው ያሉት ነው እና እኛስ ከዚህ የተለየ ምን አልናቸውና በኢየሱስ መጠመቅን ሐዋርያቱ እንዲያዙ የተሰጠበትን ቦታ ጠቁመኝ እያልኩ ነበር ይሄው እዚ ጋር ተጽፏል የቱ ጋየቱ ጋየቱ ጋ የሐዋርያ ስራ በኢየሱስ መጠመቅን የሚል አሳይኝ እስ የሚለው አሳይኝ በኢየሱስ መጠመቅ የሚለውን ተጠመቅ ብሎታል አላለውም አደለም የጠየቅኩት በኢየሱስ መጠመቅን በኢየሱስ መጠመቅን ነው የጠየቁት ከናን ሪከር እንደተደረገ ግን ተስፋ አደርጋለሁ በነገራችን ላይ ምናልከኝ ተጠመቀ የሚል የለም እኮ ነበረ ሀሳቡ ግን አይደል ተጠመቀ የሚል አልተጻፈም አለ ቃል በቃል ይኸው ተነስቶም ተጠመቀ አለ ይቀል ይሄ ደግሞ የውሃኑ አላለም በምን ለ ይኸው እና ሁለቱንም ደግሞ አናንያን ያለት ነው አናንያን ይህ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል የሚል ሀሳብ አለ ይህም ውሃ የተባለው ምሳሌ ሆኖ የሚል ሀሳብ ይዞ መጥቷል ምሳሌው ጋር ደረስ ካየ ውሃውን ዘለልከውና ምሳሌ ደረስ አሁን ውሃ የተባለው በአክባ አጭሩ ምንድን ነው ይህም ውሃ የተባለ ነው ይህን ውሃ የተባለው ኮ ጥቅሱን መፍታት አይስፈልግም ታነበው ነው የትኛው ነው ምሳሌ የሆነው የትኛው ነው ምሳሌ ውሃ ለምን ምሳሌ ለአንብበው ሙሉ እድም እኳ አነበብኮ አንብበው አታቅም ካላነበብኮ ባይዘ ወይ አንብቤ ልምጣ ሌላ ጊዜ እንቀጥል ማለት ይቻላል ሰው ያሰለቻል እውነት ለመናገር ቅድም እያነበብክ ስለተረጎምከው ካነበብከው ከገባ ብዬ የነበረ ያን ሰው ማሰልቸት የለብንም ደግመህ አንብበ እንትን ማለቱ በጣም ያስቸግራል ኒስ አመሰግናል መንፈሱ ታድሶ ስለዚህ የውሃ ጥምቀት እስኪጠመቅ ድረስ መንፈሱ ታድሶ ስጋው ሳይታደስ የሚቆየው ነው ምትለ ስጋው እንደሚታደስ በዳግም መወ ስጋ ይታደሳል እን መንፈሱ ታድሶ አሁን የስፒሮስን ጥያቄ ቀደምን አልከው መጀመሪያ ሪቨርዝ ስንል በሚሬት ነው የሚያደገው እሱን ነው መንፈሱ ዳግም ይወለዳል አልኝ ከዛ በኋላ ስጋው ደግሞ ዳግም የሚወለደው በጥምቀት ነው አልኝ አይደል ስጋማ ምን ዳግም ይወለዳል ይቀበራል እንጂ ብራዘር እሱን እኮ ነው አዳማዊ ማነቱን ጥሎ እኮ ክርስቶሳዊ ማነት መልበት ማለምን ማለት ነው እኮ ስጋውን ትቀብርና ክርስቶስን ለብሰ ትነሳለት ከዛ ለሱ ምን ነው እሱ ምን ማለት ነው ክርስቶስን መልበስ ማለት ካርናሊቲን ቀበርክ ማለት እንጂ ሪጀነሬት አደረግክ ማለት አይደለም በጣም በጥምቀትና በመዳን መካከል በጣም የተቀራረበ ነው ያለው ነገር ነው ያለው የቅድሙን እንትን ልድገምልና እንዴ አሁን የአንተን አንደርስታንዲንግ ይቅርታ የሆነ ስልክ እየገባብኝ በተደጋጋሚ የአንተን አንደርስታንዲንግ ግልጽ ለማድረግ ያክል አሁን አንተ እያልክ ያለው ሰው ሲጠመቅ ስፒሪቹዋሊ ዳግም ይወለዳል አልከኝ ሲጠመቅ ምንድ ነው የሚሆነው አምኖ ሪጀነሬት ካደረገ ከጌታ ጋር ሞቶ ከክርስቶስ ጋር መነሳትን ያደርጋል ማለት ነው ስለዚህ አሁን አንተ ስናየው ሌጋሊ ሞቷል አንድ ጊዜ ቆይ ነገር ግን ለክርስቶስን ለብሶ መኖር ይጀምራል ይሄ ሰው ግን መጀመሪያ አምኖ ድኗል አሁንም ግልጽ እያደረግን እንድንሄድ ምሳሌ ልስጥህና

አላልኩም አዳምጠኝ ታጠራለህ ግን እያስተነፈስከኝ ከስር ከስራ ተግባ እሱ ይ ግልጽ ለማድረግ ሰው እንዲረዳ ጊዜ እኔ የገባሁት እንድትጠይቀኝና እንድመልስ ነው እሱን እኮ ጊዜ ስጠኝ ላይክ ልክ አረፍተ ነገር እንደጀመርኩ ጠሩሽ ስለዚህ ግልጽ እያደረግ ንንሄድ ለሚሰማው ሰው ነው እኔ እንዳልኩ ሌላ ኢንቴንሽን ነገር ኖሮኝ ሳይሆን ሰው ሲያምን ኮንፊርም ያደርገኛል ችግር የለውም ሰው ሲያምን ስፒሪቹዋል ሪቨርዝ ያደርጋል አይደል ከማይጠፋው ዘድ ይወለዳል በጣም ጥሩ ስፒሪቹዋ ልክ ሲያምን በአዲስ ህይወት መመላለስ የሚጀምረው ልክ ሲያምን ነው ሲጠመቅ ነው ሲያምን ኦረዲ በውስጡ ማንነቱ ክርስቶስን የክርስቶስን ዘር ይዟል ወይም ደግሞ ከማይጠፋው ዘር ተወልዷል ይሄ ሰው በአዲስ ህይወት ሲያምን ነው ሲጠምቅ ነው ሲያምን ነው ሲጠምቅ ነው በአዲስ ሲያምን ከዛም በኋላ ኦፍኮርስ ይሄ ነገር በአዲስ ህይወት ስትመላለስ ስጋዊ ማንነትን ቀብረህ መመላለስ አለ እንደገና ደግሞ መዳን አለ መዳን በዚኛው ሳሄድ በዚህ ጋር ደግሞ ስጋዊ ማንነትን ቀብረህ መመላለስ አለ ስለዚህ ጎን ጎን ያሉ ናቸው አሁን እያልከኛለው ሰው ስፒሪቹዋሊ ሲያደርግ ሲያደረግ በአዲስ ህይወት የሚመላለስ ከሆነ ሰው ስፒሪቹዋ ልክ ሲያምን በአዲስ ህይወት የሚመላለስ ከሆነ ቅዱስ ጳውሎስ በአዲስ ህይወት እንመላለስ ዘንድ ኦኬ በጥምቀት ከእርሱ ጋር ተቀበርን ለምን አለ ታዲያ በአዲስ ህይወት እንመላለስ ዘንድ ነው ያለው ባይዘዌ አሁን አንተ ጋር ደግሞ ስናምን ነው የምንመላለሰው እያልከኝ ነው ስታምን ዘር ወይም ደግሞ ሪጀነሬት ያደርጋል አዲስ ዳግም ተወልደሃል ነገር ግን ኃጢአት የሌለው ህይወት አትኖርም ኃጢአት የሌለው ህይወት ለመኖርና በስጋ ላይ የበላይነት እንዲኖር መጠመቅና ክርስቶስን መልበስ አለበት ስለዚህ ለጎን ያለ ነው አልኩ ስለዚህ ኃጢአት የሌለው የተጠመቀ ሰው ስለዚህ አሁን እያልከኝ ያለው የተጠመቀ ሰው ኃጢአት የሌለው ህይወት ነው የሚኖረው ማለት ነው ቴክኒካሊ የስ ምክንያቱም ሰውየው ሞቷል ተብሎ ስለሚታሰብ ኃጢአት ቢሰራም አይቆጠርበትም አንተ አሁን ኃጢአት አሰረም ዳኒ ግን ይሄ እንደሞት አይቆጠርበትም የሚለውን የመጽሐፍ ቅዱስ ጥቅስ ነገር ከስር ከስር አይቆጠርበትም ያልከውን አሳየ ኃጢአት አይቆጠርበትም አይቆጠርበትም የሚለውን እሱን በልና ላውራ ብልሃል አይቆጠርበትም ያልክበትም ቦታ ሮሜ ስድስት ስድስት ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን የሞትስ ከኃጢአቱ ጸድቋልና ይላል ስለዚህ ከኃጢአት ማለት ማለት ነው የሚል ዳኒ አማርኛ ነው የሞተ ነው ምን ማለት ነው ይቁብቅ አዳማዊ ማንነትን ነው ያ የድሮ ማንነት ኃጢአት የነበረበት ማንነት ነበር አዳማዊ ማንነት ነበረሰውተጠመክ ማለት ማለት ነው ልመልስልህ ልመልስልህ ምን ማለት እንደሆነ ክፍሉ ምን ማለት እንደሆነ ኦኬ የሞተስ ከኃጢአቱ ጸርቋል ተብሎ ከተነገረ ያ አዳማዊ ማንነት ነበረ የወደቀ የሞተ ማንነት ነበር ያንን ማንነት ቀብረ አዲሱን ህይወት የሆነውን ማንነት ክርስቶስን ስትለብስ የሞተስ ከኃጢአቱ ጸርቋል የተባለ የሞተ እኮ የተባለው ያንን ስለቀበርክ ነው ኦኬ አሁን ግን አንተ ኃጢአቱ አይቆጠርበትም የተባለን ቦታ አሳይኝ የሞተ ሰው ከኃጢአቱ ጸድቋል ማለት ያ ሰው ቴክኒካሊ ስለሞተ ኃጢአቱ እራሱ አይቆጠርበትም ማለት ነው ብራዘር የቱ ጋ ነው አይቆጠርበትም የሚለው ዳኒ አሁን እኮ እሱ ነው የቱ ነው እኮ አይ እኮ ነው ዳኒ ነው እንጂ የሚለው አይቆጠርበትም እኮ ስትሞት ከኃጢአት አንድ ሰው ለምሳሌ ነብሰ ገዳይ ነው አይቆጠርበትም አይልማ አንድ ጊዜ አዳምጠኝ

አንድ ሰው ሰው እና በወንጀል ይፈለጋል ያ ሰው ከሞተ ግን በወንጀሉ አይፈለግም ልክ እንደዚሁ አንድ ሰው በኃጢአቱ ይፈለጋል ወይም ደግሞ ኃጢአተኛ ነው ልክ በጥምቀት ከቀበርከው ግን ኃጢአቱ አይቆጠርበትም ልክ እንደዚሁ እንደሞተው ሰው ማለት ነው እሱ አይቆጠርበትም ሲባል ከጥምቀት በኋላ ለሚሰራው ኃጢአት አይቆጠርበትም ነው እያልከኛለ ዳኒ ቴክኒካሊ የስ እሺ እንደዛ ከሆነ ራሱ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምራፍ አምስት ቁጥር አስር ላይ እያንዳንዳችን በስጋ የሠራ ነውን በብድራት እንቀበል በክርስቶስ ኢየሱስ የፍርደውን በርፊት እንገለጣለን የሚለው ነው የምትረዳው ሁለቱ ለጎን የሚሄዱ ነው እንጂ አንዱ አንተ እንዴት እንደምትረዳው ነገሬ ጎን ለጎን ተውና እንዴት እንደምትረዳው ነገሬ ጋዲሳ የመጨረሻ ነው እድል የምሰጥህ

አንድ ሰው ክርስቶስን ሳይለብስ መዳን ይችላል ብላችሁ እንደምታምኑ አድርጌ ነው የተረዳውቲ ለምን መሰለ እንደዚህ ያልኩት ከክርስቶስ ጋር አንድ ከጋዲሳ ጋር አወራል እና ተው ነው አደለም ቱ ላይ ከጋዲሳ ጋር ማውራቱን የተዋችሁ ተረሱን የተዋችሁ አልመሰለኝም ምክንያቱም መልስ መስጠት መቻል አለብ ቅድም ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችኋል የሚለው ላይ የዳኑት ናቸው ተጠምቀው ክርስቶስን የሚለብሱት አልክ ስለዚህ አንድ ሰው መጀመሪያ ይድናል ከዛ ክርስቶስን ነው የሚለብሰው ካልክ እኔ ወረዲ ምን ብዬ ነው የምረዳው ይሄ ልጅ ክርስቶስን ሳይለብሱ ራሱ መዳን ይችላሉ ብሎ ያምናል ብዬ ልረዳ ግድ ይሆንብኛል። እና ይሄ ነገርህ እንዴት እንደሆነ አልገባኝም ምክንያቱም ሰው ክርስቶስን ሳይለብስ መዳን ይችላል የሚለውን ነገር ከአንተ ስሰማ መጀመሪያ ነው ነው ማለት ነው እና ምንድነው ሰው በጥምቀት ይቀበራል ሲወጣ ክርስቶስን ለብሰው ይነሳል እና ዳግም የሚወለደው ግን ክርስቶስ በመልበሳውን ከማይጠፋው ዘር ነው ክርስቶስን እንደምትለብስ የሚናገረው እኮ በጥምቀት ነው መጽሐፍ ቅዱስን ምናልባት ከፍቶ ማየት ይቻላል ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃቸው ነው በጥምቀት ነው ብለናል እኮ ግን በጥምቀት ነው በጥምቀት ቢሆንም ግም የተወለድ ነው ከማይጠፋ ዘር ነው እንጂ በጥምቀት አይደለም ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ይላል ስለዚህ አንድ ሰው ለመጠመቅ መዳን ግዴታ አይደለም ከተባለ ክርስቶስም ባይለብስም ከክርስቶስ ጋር አንድ ቢሆንም ባይሆንም ራሱ ለመጠመቅ መዳን ግዴታ ማለት ነው ለመጠመቅ መዳን ግዴታ አይደለም ማለት ነው ስለዚህ ለመዳን መጠመቅ ግዴታ ነው ማለት ነው አይ አሁን አንድ ሰው ቀደምም ቅድምም ቀደምም ውይይት ለም ጠይቄ ነበረ አንድ ሰው አምኖ አልጠመቅም ቢል ይችላሉ የብዬ ሲጀምር ካመነ ለምንድ ነው አልጠመቅም የሚለው አልጠመቅም ካለ ይሄ ሰው ጥንቱንም አላመነም ብለህ የራስን መልስ ሰጥታል ይሄ ማለት እኮ ያለ ጥምቀት ድህነት አይገኝም ከማለት እኮ የሚለያይ አይደለም ምክንያቱም ያለ ጥምቀት ድህነት መገኘት የሚችል ቢሆን ይሄ ሰው ስላልተጠመቀ ከመዳን ውጭ አይሆንማ ወይንም ጥንቱንም አላመነም ብለህ መናገር አችልም ስለዛ ሰው ገና ነው አልጠመቅም የሚለው አመንኩኝ ጌታ የሱስ ክርስቶስ ጌታዬ ነው ካለ እንዴት ነው ከጌታ ጋር አልቀበርም የሚለው ነው ነገሩ እኮ ስለዚህ ለማመኑ የግዴታ ተጠምቆ ማስረጃ መስጠት ካለበት ሳይጠመቅ አይድንም ማለት እኮነ ይሄ ሰው ምክንያቱም ሚለው ዘግተን አልቅድም ወንድማችን የዳነሱ የሚጠመቀው ማለት አይችልም ምክንያቱም ሳይጠመቅ ማመኑ አይረጋገጥም ካልክ ይሄ ሰው አልዳንም ማለት ነው ሳይጠመቅ በፊት ራሱ አልዳንም ምክንያቱም ካልተጠመቀ ማመኑ ራሱ አልተረጋገጠም ብለሃል እኮ እንዴት ነው ታዲያ ሳይጠመቅ በፊት ድኖ አለምሰው አምኖ እንደሚድን አንድ ሰላሳ ጥቅ ስልስት አሁን አንድ ሰው አምኖ አይድንም የተባለኩ የለም ግን አምኖ ይድናል ማለት ጥምቀት አያስፈልግም ማለት አይደለም እኔ በልቼ እኖራለሁ ማለት እኮ አየር ሳልይዝ አየር ሳልተነፍስ እኖራሉ የሚል ትርጉም አይሰጠኝም እና በእምነት መዳን ይቻላል የሚለውን ሺ ልትጠቅስ ብትችልም እኔ ደግሞ በስራ መዳን እንደሚቻል የሚያሳዩ መጽሐፍ ቅዱስ ክፍሎችንም ማሳየት ይችላለዋል ጥቅስ ጥቅስ ለመምዘዝ ከሆነ እኔ እያልኩ ያለው የትኛውን ጥቅስ ነው የምታሳየኝ ለየትኛው ማመኑን የሚያረጋግጠው በጥምቀት ከሆነ ይሄ ሰው ሳይጠመቅ መዳን አይችልም እያልክ ነው ምክንያቱም ሳያምን አይድንም ማመኑን የሚያረጋግጠው ደግሞ በመጠመቅ ነው ስለዚህ ይሄ ሰው ሳይጠመቅ የሚድንበት ምክንያት የለም ማመኑን ብቻ አይደለም ብዙ በማመኑ ምክንያት የሚገለጡ ነገሮች አሉ ብራዘር እኮ አሁን ቅድምም ብልሃል አንተ ራስህ እኮ ካመኔ ግዴታ ይጠመቃል ካልተጠመቀ ጥንቱንም አላመነም አልክ አሁን ምንድን ነው መጽሐፍቅዱስሁኔታኤክስተርናል ሁኔታ ፌክት ካላደረገው ሰው አመንኩ ሲል ጥምቀትም አለኮ ስትለው ደስ ብሎት ነው እንጂ የሚጠመቀው አይ አልጠመቅም ካለ የሆነ ያልገባው ያላመነው ነገር አለ ማለት ነውእና የአእምሮ መታደስ ሊኖረው ይገባል ድጋሚ ልትነግረው ይገባል ስለዚ ያው አለ ጥምቀት ድነት የለም ማለት ነው አመነኮ ማለት ማለት ነው ስለዚ ያለ ጥምቀት ድነት የለም እርምጃ እየተራመደ ነው ማለት እኮ ስለዚህ ሁን በአንተም በአንተም ከሄድን በቃ ያለ ጥምቀት ድህነት የለም ማለት ነው ምክንያቱም ለማመኑ ማስረጃ የሚሆነው መጠመቁ ነው ያለ እምነት ደግሞ ድህነት አይገኝም ስለዚህ ለማመኑ ማስረጃ ነው የሚቀርበው መጠመቁ ከሆነ ያለ ጥምቀት ድህነት የለም የሚለው የቤተክርስቲያን ትምህርት አማናዊ ነው ማለት ነው በአንተ ንግግር ራሱ ማመኑ መጠመቅ ብቻ አይደለም ብዙ የሚሰራው ስራ አለ ብዙ የሚታይ ነገር አለ ከማመኑ የተነሳ ብራዘር ጥምቀት ብቻ አይደለም ግን እነዛ ነገሮች አድ ማለት ነው ይጾማል ይጸልያል ቸርቼ ሄዳል ቋንቋ ይለወጣል ይሄ ግን የመዳኑ ምልክት ናቸው እንጂ ለመዳን ክራይቴሪያ አይደለም እዚህ ላይ ቆይ ቅርታ ቅርታ አሁን ዳኒ ቅድም ከኔጋ እንኳ ማውራት አልፈልግም አልቀጥልም ብሎ ነበርና ሀጢያቱ ሰው የሀጢአት ስር ሳያገኝ መጠመቅ ይችላል መች ሲ ነገር ስንት ይጠይቀነዋል ግን ይሄ ለጠይቀና በቃ እንጨርሷል ሰው የኃጢያት ስሬት መዳን ይችላል ሰው የኃጢያት ስሬት ደም ሳይፈስ ስሬት የለም ይላል ሰው ሲያምን ሰው የኃጢያት ስሬት ሳያገኝ መዳን ይችላል ዳኒ ሰው ደም ሳይፈስ ስሬት የለም ስለዚህ በደሙ የኃጢያት ስሬት ያገኛል ስለዚህ ይድናል ማለት ነው ሲያምን የሐዋርያት ሥራ ምዕራፍ ሁለት ላይ ኃጢአታችሁ ይሰራይ ዘንድ ተጠመቁ ሲባል ቅዱስ ጴጥሮስ ስለምንድን እየወራ ያለው

ንሳ መግባት አለ ንሳግቡ ግቡ የሚለው ዳኒ አቀማመጡን የወርዱን አቀማመጥ ማየት እንችላለን ሀጢአታችሁ ይሰረይ ዘንድ ምን ነው የተባሉት በኢየሱስ ስም ተጠመቁ ግን ኃጢአታችሁ ዘንድ ከሚለው ጎለጎን ጠምቀት አለ ማ ነው አለ እንጂ ለብቻ ቡንሳ ግቡ ለምሳሌ ሰው ንሳ ገብቶ ከተጠመቀ ኃጢአቱ የሚሰራው ያኔ ነው ብለታምናለ አንተ በአንተ ልምጣለ ሲጠመቅ ነው ኃጢአት ስሬት የሚያገኘው በአመነ ጊዜ ነው የሚጠመቀ አሁን በ ክላሽ የሚያደግ ነገር እንደው ራስ ማታምንበትን ነገር እንዲሁ ዝም ብለ በቃ ለማምለጥ የሆነ ጥቅስ የሆነ ቦታ ትገባለ በጌታ ስም አክትስ ሁለት ይበልጥ ስለሆነ ማለት ነው ስንት ያወርተነዋል በተደጋጋሚ ብዙም አልነበረም

እዚህ ጋር ግን ጋዲ ስለ ጥምቀት ሲነሳ ንስሐም አለ ሌላም አለ የሚለው ነገር እሱ ለእኛ የሚሆን አይደለም ለእነሱ ነው የሚሆነው ምክንያቱም እምነት ብቻ የሚሉት እነሱ ናቸው እኛ ከእምነት በኋላ ጥምቀት ብቻም አላለም እኮ ከጥምቀት በኋላም ቅዱስ ቁርባን የሚባል ነገር አለ መልካም ስራ ምናም ይባላል ይሄን እኛ ነው ስለዚህ ጥምቀት አያስፈልግም ለማለት ንስሐን ምናም ማንሳቱ እኮ የእሱን ትምህርት ነው እንጂ ፉርሽ የሚያደርጉ ከእኛ ጋር አይደለም ምክንያቱም ጥምቀት ብቻም አላለም እኛ እና ይሄ በጥምቀት የአጢያ ስሬት የሚሰጥ ከሆነ የአጢያ ስርየት ሳይሰጥ መዳን አይቻልም በጥምቀት ክርስቶስን መልበስ የሚቻል ከሆነ ክርስቶስን መልበስ አይቻሉ መዳን አይቻልም ኢቭን እኮ መጨረሻ ላይ ያልተጠመቀ ሰው ጥንቱንም አላመነም ካለ ለማመኑ ራሱ ማስረጃው ነው የሚቀርበው ጥምቀት ነው ያላመነ ሰው ዶም አይደለም ስለዚህ ያለ ጥምቀት ድህነት አይገኝም እያለ ነው ይሄ ሰው እና የሆነ ከራሱ ጋር ራሱ መስማማት የቻለም አይነት አይመስለኝም ጊዜ ሰተነው እንዶ ከራሱ ጋርም ተስማምቶ መቶ ቢመልስ የተሻለ ይመስለኛል እሺ እኔከ ጋር ነውራ ሰላም ለእናንተ ሁላቸውሰላም ጋር ነውራ ጋር ውይይት ውስጥ ነገባው ተራን ጠብቀ እናወራለን ችግር የለም ያለው ንቲ ከኔ ሌላ ንቲ ሀሳባችን እንጨርሳ የሆነ ውይይት ነበረ እሱ ላይ እያወራን ነው እምነት ብቻ የሚለውን ጥሎ ነው ሄደዋውን እነዚህ ሰዎች አምነዋል አልተሰራ አልተሰራይላቸው ጥምቀትን ለማምለጥ በንሳ ነው ኃጢአት ስርየት ያገኙት አለ ግን እነዚህ ሰዎች አምነው ነበር አምነው የኃጢአት ስርየት አላገኙም ነበር በሱ ትምህርት አሁን አሁን ባለው ራሱ የኃጢአት ስርየት የተገኘው በንሳ ነው እያለን ነው በእምነቱ ሳይሆን ሌላው አንደኛው ሶስቱ ነው ግሪከኛ እንደዚህ አይልም እንደዚህ አይልም ሲል የነበረውና አንዱ ይሄ ነው መታነዊ ሳቴልና ኮማ አለ ለብቻው የተቀመጠው ከዛ ለኃጢያት ስርየት ነው የሚጠመቁት ነው የሚለው መታነዊ ሳቴ ማለት ደግሞ ህይወታችሁን ቀይሩ ሂደት ሂደታዊ ነው የሚኖሩትን ነገር በቃ ከዱሮ እንትናችሁ ውጡ ነው እና ኮማ አለች ከዛ በኋላ ለኃጢአት ስርየት ተጠመቁ ከዛስ በጥምቀትስ መንፈስ ቅድስን ትቀበላላችሁ ይላል ይህንን ወደ ኋላ ሄደን የሐዋርያት ሥራ ምዕራፍ አንድ ላይ ጌታችን ኢየሱስ ክርስቶስ ያላቸው ነገር አለ ከኢየሩሳሌም አትውጡ ትጠመቃላችሁ የሚለውን እነሱ በመንፈስ ቅድስ ተጠመቁ ይህንን ደግሞ ይሄንን የተጠመቁትን እነዚህ ሰዎች በውሃ ጥምቀት እንደሚያገኙት እየተናገረ ነው እና እምነት ብቻ የሚለውን ጣለው ከእምነት እና እንዲ ያለ ነበረ ለምንድንነውየምንድነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለምንድንነውለም ረጋ ባለመንፈስ እኔ እናንተ ዛሬ ቀንም በአካል ስለተገናኘን ረጋ ባለመንፈስ እናወራ አሁን ስፒሮስ ያለ ሀሳብ ላይ ባይዘ ግሪኩም ላይ እንደዛ ነው እንግሊዝኛውን ባይዘዊ ግልጽ ነው የሐዋርያ ስራ ምራፍ ለ ቁጥር 38 ላይ ሪፔንት ካለ በኋለ ኮም አድርጎ ኤንድ ካለ በኋላ ነው ሌት ኤቭሪ ዋን ኦፍ ዩ ቢ ባፕታይዝድ ኢን ዘ ኔም ኦፍ ጂሰስ ክራይስት ፎር ዘ ሪሚሽን ኦፍ ሲንስ ነው የሚለው ባፕቲዝምን ነው ቀጥታ ከሪሚሽን ኦፍ ሲንስ ጋር የሚያገናኙ ቀጥታ እና ኤንዲሻል ሪሲቪ ያው በየጊዜው አዳዲስ ትምህርት ነው በእርግጥ የሚመጣው እሺ እንኳን እንኳ መጣ አይ አተደረገም ከኔ ጋ ራ ችግር የለው ሚው ከኔ ጋ ታውራለ ደሚ እንኳ እንደናመጣ ዜር መስገን ሰው የአጤ አስሬት ሳያገኝ ሊድን ይችላል የአጤ አስሬት በንሳ ሳያገኝ ሊድን አይችልም አይደለም አዳማዊ ማለት አሁን የሐዋርያ ስራ ምራፍ ሁለት ላይ ያሉ ሰዎች ልባቸው ተነካ ሲባል አምነዋል አላመኑም የሐዋርያ ስራ ምራፍ ሁለት ወንጌል ተሰበከላቸው በዛ ወንጌል አመኑ ስለዚህ ምንን ፈቃዳቸውን ሰጡ አመኑ ልባቸው ተነካ ሲል አመኑ ማለት ነው አይደል ኦኬ ስለዚህ ይሄ እምነታቸው የአጤ ስሬት አላሰጣቸው ከአመኑ በኋላ የግድ ንሳ መግባት አለባቸዋል ጥሩ ስለዚህ ንሳው ነው የአጢአት ያሰጣቸው ከአመነ በኋላ አንድ ሰው ንሳ ይገባል ከዛ በኋላ ደግሞ ከንሳ ከገባ በኋላ ደግሞ ከክርስቶስ ጋር ተቀብሮ ከክርስቶስ ጋር አብሮ መነሳት ይኖርበት ዘንድ የውሃን ጥምቀት ያደርጋል ስለዚህ አንተ ደግሞ እያልከን ያለኸው የአጢአት ስሬት የሚያሰጠው ንሳው ነው ነው ያ አሁን አንድ ሰው ለምሳሌክድ በሎጂክ ቅና ስናወራ አንድ ሰው አሁን አሳመንከው አለ ኦኬ በቃ ውለት ቸርች ይዣቸው ሄዳለው ወይ ደግሞ አውደ መረት ላይ ይዣቸው ሄዳለው እዛ ደግሞ የቄዳርን ጥምቀት ትወስዳላቸው አልካቸው

ምን ወሰለ ደግሞ የስፔሻል ኬዝ ነው ብዬ ሳወራ ኤክሰፕሽናል ነው ብዬ ሳወራ አልተማኝ ኤክሰፕሽናል ነው ማለት ይህ ከስንት አንዴ የሚያጋጥሙ ናቸው እግዚአብሔር በሚያውቀው ነው እንደዚህ አይነት ነገሮች ሀፕን የሚያደርጉት ኦኬ አሁን እኔ ዛ ውስጥ አልገባውም ኤክሰፕሽናል ኬዞች ውስጥ አይደለም የገባት ንሳ ግቡ አማርኛውም የሚለው እንግሊዝኛውም የሚለው ግሪኮን ምስፒሮ ሲናገር ነበር ኃጢአታችሁ ይሰራይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁን የተባለ ኦኬ ኃጢአታችሁ ይሰራይ ዘንድ ምን አድርጉ ነው ያላቸው ይሰራይ ዘንድ ምን አድርጉ ነው ያላቸው

ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል ትቀበሏዋል አንተ በኢየሱስ ክርስቶስ ስም ጥምቀስ በኢየሱስ ክርስቶስ ስም ነው ትቀበለዋለን ስለዚህ እዚህ ልክ አደለም ነው ምትል እያልኩ አደለም እነዚህ ሰዎች አይሁዳውያን ናቸው አይሁዳውያን ናቸው የኢየሱስ ክርስቶስን አዳኝነት

ንሳ ግቡ ሀታታችሁ ይሰረ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቆ አለ ጋዲሳ አለ ካለ ቅድሚያ ንሳ ከገባ ቀጣይ ደግሞ የውሃ ጥምቀት ከወሰደ የመጀመሪያው ቁቅድም ኩመለስን አስገዳጅ ሁኔታ እስካልሆነ ድረስ ያሶየ ይድናል አልከኝ ታዳ በ አንድ ኮለናንተ ማለትደሚ ይሰማሌኒ ንስሐ ግቡ ምን ማለት ነው ያው ወደ እግዚአብሔር መናዘዝ ነው ኃጢአታቸው መመኑ ማለት ነው አይደለም ንሳ ግቡ ማለት ያው በድዬ ያለው አሳዝኝ ያለው አሳዝኝ ያለው ይቅር በለኝ ነው ስለዚህ ኃጢአትህን ማመን ማለት ነው እኮ ማምኖ ይቅርታ መጠየቅ ነው መጠየቅ ነው ስለዚህ በዚህ ሰዓት

አው አንድ ሰው ንስሐ ገብቶ አይደለም የሚያምነው ካመነ በኋላ ነው ንስ የሚገባእኔ ንስሐ ገብቶ ነው የሚያምነው አደለም ያልኩ በደንብ አስተውለ ስማይ እላይ አመኑ በአመኑ ሰዓት ግን ኃጢአት ስሬት አላገኙ ማለት ነው ንስሐ ሲገቡ ነው የኃጢአት ስሬት ያገኙት ስላልከኝ ማለት ነው አዎ አንድ ሰው አምኖ ቀጥሎ ደግሞ ምን ይገባል ንሳ ይገባል ለምንድነው እንደዛ መለክ

ለምንድነው እንደዛ መለ ንሳሃላገኘም አልከኝ ራ ጋር ታረቅ አንድ ብቻ አንድ ሰው አመነ ከዛ በኋላ ንሳ ገባ ገባ እግዚአብሔር ምረት ያደርግለታል ከቆየ ደግሞ ይጠመቃል ስርዓት ስለሆነ ጥምቀት አንድ ሁለት ሁለት

ለዚህ መልስ ሰው እንዲህ ሳይሆን ቢሞት ይድናል አይድንም እሱ አይደለም ጨዋታ እዚህ ስላሉ ሰዎች ነው አልሞቱ ማለ ሶስት ሰዎች አሉ የአልሞቱ ሰዎች ነው ሶስት ሺዎቹ ስለዚህ በአልሞቱ ሰዎች ቢሞቱ እያለን ለምን የሌለ ሎጂክ እየሰራን ጊዜያቸው እንፈጃለን እነዚህ ሶስት ሺህ ሰዎች አልሞቱም ስለዚህ ስላልሞቱ ሰዎች ስለሆነ እያወራን ያለ ነው በዚህ ክፍል መሰረት ቆመህ አውራኝ ቢሞቱ እያልክ አታውራ ምክንያቱ ስላልሞቱ ማለት ቢሞቱ ኖሮ ይጻፍልን ነበር እናወራ ነበር ስለዚህ ስላልሞቱ ሰዎች ነው እያወራን ያለ ነው እና ክፍሉ ላይ ፎከስ አድርገ አውራ ሐዋርያ ቅዱስ ጳውሎስ ምንድና ደምረው አንዴ ቆይ አንዴ መጀመሪያ አመኑ ልባቸው ሲነካ አመኑ አልከኝ ልክነኝ አይደል ደሜ አመኑ ልባቸው ሲነካ አምነዋል ከዛጣሩእሺ አን ያዘው አንዴ በአመኑ ሰዓት የኃጢያት ስሬት አግኝተዋል አንድ ሰው ከአመነ አመነ ማለት የዘላለም ሞት ፍርድ አያገኝም ማለት ነው የኃጢያት ስሬት አግኝተዋል ወይ የኮ ስለማይፈርድበት እኮ የኃጢያት ስሬት ያገኛል ትክክል ና ትክክል የኃጢያት ስሬት ተረጋጋ ቀስ እያልቀውራ እንደሚ የሃዲ ስሬት አግኝተዋል ባመኑ ሰዓት እሺ ንስሐ ሲገቡ ቅድም ደግሞ ንስሐ ሲገቡ ነው የሃዲ ያገኙት ብለኛል ሲያምኑ ያገኙት የሃዲ ስሬት ምንድን ነው ንስሐ ሲገቡ ያገኙት ምንድን ነው እሱን አስረዳይ አንድ ሰው አንድ ሰው አንድ ሰው ካመነ በኋላ ቀጣይ ምን እንደሚያደረግ ምን እንደሚያደረግ የሚነገረዋል ወንጌ ሲነገረግ ከመንክ በኋላ ቀጥሎ ንስ

እታቸው ይውረድ እውነት ለመናገር ይደምዋድዬ ሰላም ናችሁ ሁላችሁ እኔ ሎጂኩ መስጥ ነበር የገባት እኮ ወዳጆቼ ሎጂኩ ራሱን እኮ ነው የሚመታው መልሶ የሞተ ሰው ይለናል ለሟች የሚሰራ ሎጂክ ይዞ መጥቷል ሟቾች ነን ካለን ራሱ ሎጂኩ እዛ ላይ ይሰራል እነሱም ላይ ማለት ነው እንደ ሞተ ሰው ለሚቆጠር ሰው ያመጣው ሎጂክ ይሰራል በቃ ደሜ እኮ ለሟች ነው ብሎ ያመጣው ሎጂክ አዎ ቢሞት ያሰው ሰው ይድናል ብለን እናምናለን የሞተ ሰው ይድናል ስለዚህ ሞች ያለው እንደሞት ቁጠሩኝ ካለን ትድናለን እለዋል እሱ ላይ ነው ዋናው ነገር ሌላችሁ አመሰግሉ ዮሐዴ ውል አሁን የእሱ ሀሳብ ምን የሚል መሰለ ለምሳሌ አንድ ሰው በክርስቶስ አምኖ ለመጠመቀጠሮ ይዞ ያለ ሳይጠመቅ ቢሞት ይድናሉ ወይስ አይድንም ሊልህ ነው ከዛ በኋላ ይድናል ብትለው ሶ በቃ መዳን ጥቅም አልባ ነው ለመዳን አያስፈልግም አይነት ኮንቴክስት ሊያመጣ ነው ልጁ ሀሳብ እንደዛ ነው የተረዳውት ነገር ግን አንዳንድ ይሄ ምንድነው ኤክሰፕሽናል ኬዝ በሚባል በሚባል አይነት ከሄድን እምነት ራሱ ውድቅ ነው የሚሆነው ለምን በለኝ መጽሐፍ ቅዱስ ላይ በአንዱ በኢየሱስ ክርስቶስ ያላመነ ከመዳን ውጭ እንደሆነ ይናገራል መጽሐፍ ቅዱስ እሺ ህፃናትስ እንዴት ይሆኑ ብለን ደግሞ መጠየቅ እንችላለን እኮ እስከ ሶስት ዓመት እስከ አራት ዓመት እንደዚህ ያሉ ህፃናት እንመን ቢሉ ራሱ የማመን እድል ውስጥ አይደሉም ያሉት እንመን ቢሉ ማይችሉ ስለዚህ እነዚህ ህፃናት ሞቱ አላመኑም እነዚህ ህፃናት ስለዚህ ሲኦል ይገባሉ ብለን እርግጠኛ እንሁን ማለት ነው አንዳንድ እንደዚህ አይነት መከራከሪያ ስታመጣ እነዚህ ህፃናት ሲኦል ይግቡ አይግቡ መጽሐፍ ቅዱስ አልተናገረም ስለዚህ አናቅም እንደዚህ አይነት መርሲ ሊቀርብ ይችላል ግን እነዚህ ህፃናት መጨረሻቸው ባልታወቅበት ሁኔታ ያላመነ ሰው በጠቅላላ ከመዳን ውጭ ነው ብሎ መናገር አይችልም ማለት ነው መጀመሪያ ስለ እነርሱ ነው ማወቅ ያለበት ስለዚህ አንዳንድ ኤክሰፕሽናል ኬስ ተብሎ የሚፈጠርን ነገር እንደ እዚህ ጋር እያመጡ መከራከር ራሱ እኔ በሚሞት ሰው ዶክትሪን አይሰራም በቃ እኔ ልጠመቅ ብዬ ቶ ጥምቀትን ምናልባት እምነት ላይ ራሱ እኮ ዛሬ ስለ እግዚአብሔር ቃል ተነግሮኝ በትንሹ አመንኩ ልበል ሙሉ አልገባኝም በነጋተው በሞተስ የሚቀረኝ ብዙ ነገር እኮ ሊኖር ይችላል ምናልባት ስለ ኢየሱስ ክርስቶስ ጌትነት ምናምን እየተማርኩ ስለ ትንሣኤው ስለ ልደቱ ምናምን ሳይነገረኝ ብሞት ስሽል እንደዚህ አይነት ጥያቄ አሁን እኔ እንደዛ ሆኜ ስለሞትኩ ከዛ በኋላ ስለ ትንሣኤው ስለምኑ ባያምን እንኳን ይድናል ይባለው በግራ በኩል የተሰቀለው ሰው ራሱ ኮ እንደመልከት ከተባለ በክርስቶስ ትንሣኤ አላመንም ምክንያቱም ክርስቶስ መነሳቱን ስላልተመለከተ ማለት ነው እና አንዳንዴ ኤክሰፕሽናል ኬዝ የሚፈጠሩ ነገሮችን ለዶክትሪን ማስረጃ አድርጎ ማቅረብ ራሱ ይሄ ደካማ ሙግት እንደሆነ ነው ማምነው መጽሐፉ ምን ይላል የኃጢአትን ስርያት እንድታገኙ ተጠመቁ ይላል በቃ ለመጠመቅ የኃጢአትን ለማግኘት የግዴታ መጠመቅ አስፈላጊ ነው የኃጢአት ስርያት ሳይገኝ ደግሞ መዳን አይቻለም ስለዚህ መጽሐፍ ቅዱሱ ባለው ሁኔታ መጓዝ እየተቻለ ኤክሰፕሽናል ኬዝን ለዶክትሪን አስረጃ አድርጎ ማቅረብ ይሄ እጅግ በጣም ደካማ የሆነ ሙግት እንደሆነ ነው ማምነው ትክክል ነው አሁን ብዙ ጊዜ ማለት ይሄ የተለመደ አርጊመንት አካሄድ ነው እንዲህ ቢሆኑ እንዲ ከሞቱ እንዲህ ቢሆኑስ እየተባለ በጣም ብዙ ጊዜ ስለሚፈጅ ወደ ሌላ አርጊመንት ይወስዱታል አሁን ህፃናት ያምናሉ ያምኑ ርዕሱ ሽፍት ስለሚያደርግ እንጂ የአይምሮ ሆሙ ማንን ማንሳት ይቻላል ወይም ደግሞ የአይምሮ እድገት ውስንነት ያለባቸውን ማንሳት ይቻላል ህፃናትን ማንሳት ይቻላል እኔ ህፃናት አምኑም ስለዚህ ቢሞቱ እንዲህ እያለን ዶክትሪን ደግሞ አንመሰረትም በተፈው እዚ ጋር እዲህ መጽሐፉ በጣምየሚገር 3 ሰዎች ወይም ደግሞ 3 ነፍሳት በተሰበከላቸው ትምህርት አምነው ወይም አመኑ እና ተጠመቁ እያለን እነዚህ ሰዎች ቢሞቱ ይድናሉ አይድኑም እያለን ያልተጻፈ ለምደው ለም አሁን ደምረው ከይቅርታ ጋር በጣም እኮ የሚገርም ነገር ነው መጀመሪያ ንስሐ ሲገቡ ነው የኃጢአት ስሬት የሚያገኙት አለ በጣም ጥሩ ይህም ትምህርቱን አፈርድሚ የሚያበላን ማለት እምነት ብቻ የሚለውን ማለት ከላይ አምነዋል ብለው ስለመጣ ማለት ስለዚህ በአመኑ ሰዓት ነው የኃጢአት ስሬት የሚያገኙት ወይስ ደግሞ ንስሐ ሲገቡ ኦኬ ዘን የልጁ በልጁ የሚያምን አይፈር መች ጠየኩኝ መቼ ነው የኃጢአት ስሬት የሚያገኘው እንጂ ምን ሲሆን ነው የሚፈረድበት አይደለም ጥያቄ ሲያምን ባመነ ሰዓት ነው የኃጢአት ስሬት የሚያገኘ ወይስ ደግሞ ንሳ ሲገባ ነው ምክንያቱ ማመን ከላይ አመኑ ከዛ በኋላ ምን እናድርግ ሲሉ ነው ማመንና ቀጥሎ ያሉ ፕሮግረሶች አንድ አይነት እንዳልሆኑ መጽሐፉ ስለሚናገር ልባቸው ተነካ ኦፍኮርስ አመኑ ማለት ነው ከአመኑ በኋላ ምን እናድርግ ብለው ሲጠይቁ ነው ንስሐ ግቡ እዚህ ስለዚህ በእምነትና በንስሐ መግባት መካከል ቢያንስ የተለያዩ ጊዜያት ልዩነት እንዳለ እናውቃለ የኃጢአት ስሬት የሚያገኘው ባመነበት ቅጽበት ነው ወይስ ደግሞ ንስሐ ሲገባ ነው ንስሐ ሲገባ ነው የኃጢአት ስሬት የሚያገኘው ወይስ ባመነባት በዛች ቅጽበት ን ባመነበት ቅጽበት ካልሆነ ኦፍኮርስ ንስሐ ደግሞ ያስፈልጋል በእምነት ብቻ የሚለው ሊያስኬድ አይችልም ምክንያቱ የኃጢአት ስሬት ሳታገኝ ድህነት ስለሌለ መዳን ራሱ የኃጢአት ስሬት ስለሆነ ስለዚህ ንስሐ ራሱ ያስፈልጋል ማለት ብታምን ንሳባት ገባ አትድንም የሚለውን ሀሳብ ያመጣል ግን መጽሐፉ በጣም ግልጽ የሚያደርገው ደግሞ ንስሐ ግቡ ካለ በኋላ የኃጢአት ስሬት ለማግኘት ግን ተጠመቁ ነው የሚለው በጣም በሚገርሙ ምንድ ነው የሚለው ሀጢአታችሁም ይሰረይ ዘንድ ነው የሚለው ከዛ ቀጥሎ ነው የኃጢአት ስሬት የሚያመጣው ሀጢአታችሁም ይሰሬ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ስለዚህ የኃጢአት ስሬት የሚመጣው ከምን በኋላ ከጥምቀት በኋላ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ለምን ኃጢአታችሁ ይሰረይት ስለዚህ ለኃጢአት ስሬት ነው የሚጠመቁት እነዚህ ሰዎች በነገራችን ላይ መጽሐፍ ቅዱስ ያለ ምንም ዲንስ ኃጢአት ስሬት ብዙ ጊዜ ሲጠቅስ ከጥምቀት ጋር ያያይዘዋል የኃጢአት ሰውነትን መሻር ብዙ ጊዜ ከጥምቀት ጋር ነው ያገናኘው ሐዋርያ ቅዱስ ጳውሎስ ሐዋርያ ስራ ምዕራፍ 22ም እንመለከታለን አሁንስ ለምን ትዘገያለ ስሙን እየጠራህ ተጠመቅ ከኃጢአትም ታጠብል ጥምቀት ከኃጢአት መጣት ከኃጢአት ስሬት ጋር ያገናል ይህ ብቻ አደለም ሮሚ ሐዋርያ ቅዱስ ጳውል ስራስ ሲናገር እንዲ የተጠመቅ ነው እኮ የኃጢአት ሰውነታችን ለመቅበር ለመግደ ልጫርስ ምን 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 ትክክ ትክክ ያለሁ ምንድነው ቃይ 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 አንዴ አንዴ ማን ነው ያውራው ሚኪያስ ነ ማን ነው ያ ሚኪያስ ነ አይደለም አይደለም ተደብቆ መስለኛዳኔ ተመልሰና እሺ ተመልሰና ስሜታዊ ቃሉን ነው እያነበብኩ ያለሁት ሀጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው የሚለው ለምን ምን ታደርጉ ምን ታገኙ ዘንድ ተጠመቁ ነው የሚለው ሀጢአታችሁ ይሰረይ ለመብላት እጃችሁ ታጠቡ ማለት የምትታጠቡት ለመብላት ነው ማለት እዚ ጋም ኃጢአታችሁ እንዲሰረይ ተጠመቁ ካለ የምትጠመቁት ለምንድ ነው ለኃጢአት ስሬት ነው እያለ ነው ምንም ወዲህ ወዲያ የሚያስብል እኳ አደለ እዚ በጣም ቀላልና ግልጽ የሆነ አማርኛ በእንግሊዝኛውም ቅድም ጋ አዲሳ ሲያሳየን ነበረ ን ቢ ባፕታይዝ ተጠመቁ እያንዳንዳችሁ ይልና ሚ ስ ብሎ እንግሊዘኛው እንግሊኛው እንደውግ ቃል በቃል ባፕታይዝ ነው ጥምቀት ነው ከሀ ስሬት ጋር የሚያገኝነ ብዙ ጊዜ ንስሐ ነው እያሉ ሲከራከሩ ነበር እንግሊዘኛው ግን በጣም ግልጽ ያደርገዋል አማርኛውም በጣም ግልጽ ነው ግን እንግሊዘኛው ደግሞ ሞር ክሊር ያደርገዋል ምን ይላል ደር

እሱ ብናየው እና እንደዚህ እንደዚህ ቢሆን እንደዚህ ቢሆን ብለው ቢያስቡ ኖሮ ይሄንን ክፍል አይጽፉትም ነበረ ሉቃስ አይጽፈውም ነበረ እስከነ የክርስትና አስተሳሰብ አይደለም ይሄ እንደ ደሜ እንደ ጴንጤዎች ካሰቡ አይጽፉትም ነበረ ስስ ሲጀመር አይጻፍም ነበር እንግዲህ ቁጭ ብሎ ሲጽፍ አመኑ ንሳ ሲል አይ ንሳ እስከሚገቡ ሲሞቱ በቃ ይቅርልብኝ እያለ እየተወ ነበረ ግን እንደዚህ አላረጉትም የተጻፈውን ለምንድን ነው የማይቀበሉት እና የመንፈስ ቅድስ ንሳ መቀበል ሲያምኑ ነው ወይም ሲጠመቁ እሺ የአጢአት ስርት በንሳ ነው አልን መንፈስ ቅድስ መቀበል ንሳ እሱንም መታየት አለበት ሜቢ እዚህ ላይ ቃሎት ያሰማለን ዮሃዴም ስፒሮስን ኤፊ እንኳ እንደናመጣ ጋዲ እንኳ እንደናቆያችሁ ሰላም ብያለ ሁላችሁ ሁላችሁም ሰላም ብያለሁ እግዚአብሔር ምስክ ናቲ ቤት መክፈት ጀመርክ እንዴ አዎ አዎ ምላ ድርግ አይ ጥሩ አርጋል ጥሩ አርጋል አለው በዛው ድምፅ ላሰማችሁ ብዬ ነው ባይዘዌ ጋዲ የዋዲ ሰላም አልተባባልም ኤፊም እንዴት ናችሁ አለው አደለ ድምፄ አለ አለ ናቲ ቅድም ቴምፕሬቸር ምናምን ብሎኝ ስልኬ እደጅ ዝናብ ላይ እንትን ብዬው ለዚህ ሁሉ መስዋዕትነት ከፍዬ ነው እንትን ያልኩ በዚ ክሬዲት ይሰጠኝቀቀቀቀቀቀ አይ ነው አሁን ሰዓት ቀደም ብሎይን የተቋረጠው ከእንትና ጋር ከከናንጋ እና ቴምፕሬቸር ብሎ ዘጋው ስልኩ ማለት ነው ከዛን ዝናብ ላይ ሞ ወጥ ኤንዌስ ቀጥሉ ድምፅም በዛው መሀል ላይ ላሰባብዬ ነው እንዳይዘጋ ቀጥሉ ኦኬ ኤፊ ሲነሳ የነበረውን ሀሳብ ሰምታል ቢ ሀሳብ ልሰጥ ነው የገባው ብዬ ነው ኦስ ጋዲ አሁን ብዙ አልቆየውም አንድ አራት ደቂቃ አምስት ደቂቃ ነው ሆነኝ ግን ሰምቻለሁ የመጨረሻ ያነሳችሁትን ጥቅስ ሰምቻለሁ ምትወያዩበት ዮሀድ ነበር በእርግጥ ከደምረው ጋር ሲያወራ የነበረው እና ሀጢአታችሁ ይሰራይ ዘንድ የአዋርያ ስራ ምራፍ ለቁጥር 8 ላይ ያለው ሀሳብ አለ ያ ትክክል እሱ ላይ ነበር ስናወራ የነበረው ሰው የኃጢአት ስር የት የሚያገኘው ምን ሲሆን ነው ያንተንም አንደርስታንድንግ ብትነግረ በዛው ጥሩ ነው እዚ የአዋር 1 ምራፍ ሁለ ቁጥር ላይ ንሳ ግቡ ኃጢአታችሁ በኢየሱስ ክርስቶስም ተጠመቁ ይላል ልባቸው ተነካ ሲሌፊ አምነዋል አላመኑም እነዚህ ሰዎች ልባቸው ተነካ የሚለው ያው ማመናቸውን የሚያስረግጥ ነገር አይደለም በእርግጥ የሚናገሩት ለሚናገሩት ነገር ሰዎቹ ሰሚት እንዳደረጉ የሚያሳይ ሊሆን ይችላል ግን አምነዋል ብለን ልንወስድ አንችል ቀጥሎ ግን አምነዋል ሰዎቹ ልባቸው የተነካው ታሪ ምንድን ነው ላይክ የተነገራቸው ታሪክ አሳዝሯቸ ነው ልባቸው የተነካ ሲል ቅዱስ ጴጥሮስ እሱ አሁን ሰው አመነ የሚባለው እንዴት ሲሆን ነው የሚለው ወደዛ ነው የሚወስደን ለምሳሌ እኔ አሁን ወንጌል ስነግርህ አንተ ያንን ሰው ምሳሌ መስጠት እንችላለን የእስር ቤት ሀላፊውን እንድድንዘ ምላድርግ ብሎ የጠይቃቸው ከዛ በኋላ እንዲድን የነገሩት ነገር አለ አደለ በኢየሱስ እንዲያምን ነግረውታል ከዛ በኋላ በኢየሱስ ሲያምን ነው አምኖ ተጠመቀ ይላል ከዛ በኋላ እሱና ቤተሰቡ ግን እሱ ልቡ ተነካ ይላል ይ አሁን ልቡ ተነካ ይለ አ እሱ አሁን ለምሳሌ ያየውን ነገር አይቶ ነ አ የደነገጠ የተባለው ልቡ ካልተነካ በድን ዘንድ የምናድርግ ብሎ አይጠይቅም መቼ ልቡ ተነካ ግን አይልም አይደለ ይ የመጽሐፉ ልቡ ተነካ አይለም ልቡ ልቡ መነካቱን ቀጥሎ በሚያነሳው ጥያቄ ታል ቀጥታ እምነት መቀበል ነው የፈለገው እና እዛ የተደረገው ነው አደለ ይ ቤቱ ታሪክ የተደረገው ነው አደለ አሁን ላይ ሳይሆን አሁን ግን እዚ ልዩነቱ ምናለመስለ ፍዬ የእስር ቤቱ ሰውየው የእስር ቤት ጠባቂ ባየው ነገር ነው ነገር ግን አዲሱ መደበኛ ትርጉምን ሊከፍትልን ዋድ እንግዲህ ያው እናነበዋለን እሱን ችግር የለው ይኸው አዲሱ መደበኛ ትርጉምን አይተ ከሆነ ልባቸው ተነካ የሚለው ማመናቸውን ያመለክታል ይላል ይፍ እኔ አሁን እዛ ጋር ልባቸው ተነካ የሚለው አሁንም ደግሜ የምነግርህ በትክክል አምኑ ሚል ፒክቸር ላይሆን ይችላል ነው እኔ አሁን አይደለም አላልኩም ልባርግ ነውም አላልኩም ላይሆን ይችላል ግን ብያለሁ ምክንያቱም ቁርጥ ያለን መልስ አይሰጠንም ምስሉ ልባቸው ተነካሚ በኢየሱስ አመኑ ለሚለው ትክክለኛ ቁርጥ ያለ መልስ ይሰጣል ብዬ አላምንም እኔ ሊሆንም ላይሆንም ይችላል እንደዛ ነው ያልኩት መጀመሪያምእሱም ገብቶኛል ክሊር ለማድረግ ያክል ግልጽ እንድናረገው ማለት ነው እንዴት ነው ታዲያ ምን አሁን መሀል ላይ ናቸው ነው ያንተ አቋም እን ነው ያንተን ሀሳብ እንውቀው ብዬ ነው ከአንተ ጋር ስለሆን እያወራን ያለ ነው እሺ አይ እኔ ምንድን ነው ብዬ የምረዳው እንግዲህ ያንን የሚሰሙትን ነገር ከሰሙ በኋላ ልባቸው ከተነካ በኋላ አንድ ያላቸው ነገር አለ እዚህ ክፍል ላይ ማለት ነው አ እንግዲህ ሀጢአታቸው ይሰራይ ዘንድ ሀጢአታቸው ስም በኢየሱስም ተጠመቁ እንዳላቸው ይታወቃል እነዚህ ሰዎች አሁን እኔ ቀጥሎ ለሚ ምናልባት ቀጥሎ ዝርዝር ሀሳቡን ስናወራ መልሱን እኔ ማምነው ለምሳሌ በኢየሱስም ተጠመቁ ኃጢአታችሁ ይሰራይ በኢየሱስም ተጠመቁ ሲል በኢየሱስ አምናችሁ ተጠመቁ እያለ እንደሆነ ነው ምረዳው እና ከዛ በኢየሱስ አምነው ተጠምቀዋል ብዬ ነው የምረዳው እነዚህ ሰዎች ሽ ቢ እዚሁ ሀሳብ ላይ እንዳልኮች ችግር የለውም አሁን አንተ አምነዋለም አላመኑንም ብያ አልናገርም ብላል አዲሱ መደበኛ ትርጉም ያው የውሃድም እንዳሳየ ማመናቸውን ያሳያል ነው የሚለው እሱ ችግር የለውም አሁን አዲሱ መደበኛ ትርጉም እንዳትረሳ ጋ ልባቸው ተነካ ሚለው ብቻ ነው አዲሱ መደበኛ ትርጉም ግን ይፍዬ በግልጽ አምነዋል የሚለውን ነው የሚያስቀምጠው አይ አዲስ መደበኛ ትርጉም ያው እንትን ነው አደለ ጋዴ ማጥኛ ጽሁፉን ነው አደለ አይ ረ ዞሮ ዞሮ ትሊስ በፕሮቴስታንት ቤተ እምነት ደረጃ ትላልቅ ስኮላሮች የተሳተፉበት እንደምታቀ አለ ትላልቅፕሮቴስታንት ስኮላሮች የተሳተፉበት የትርጉም ስራ ነውኦርቶዶክሳውያንም ካቶሊካውያንም ተሳትፈዋል አዲሱ መደበኛ ላይ ችግር የለውም ሌላ ጊዜ ርዕሳችን ስላለሆን አሁን ሌላ መስመር ውስጥ እንዳንገባሽ ያላመነ ሰውን ንሳ ገባ ይባላል ያላመነ ይባላል አይ ኢዲፔንስ አሁን እንትን ላይ ብናወራ ይሄኛው ቦታ ላይ እንዴት ነው ይሄኛው ቦታ ላይ እንዴት ነው ብለን ማወራት እንችላለን ግን ንሳ ግቡ ያላቸው ይፍዬ ቅዱስ ጴጥሮስ ንሳ ግቡ አላቸው ያላመነ ሰው ንሳግባ ግባ አሁ አንተ አሁን ለሰው ትምህርት ስታስተምር ወንጌል ስሰብክ ላላመነ ሰው ንሳ ግባ ብለ ትናገራለን አይ ሰዎቹ አሁን እኔ አመነ ምለው ምንጋ መሰለ የኔን ግልጽ ሀሳብ ለማድረግ ማለት ነው ጋዲዬ በክርስቶስ ኢየሱስ ሰው አንድ ሰው አመነ የምለው ል ሐዋርያው ቅዱስ ጳውሎስ እንዳለዋል አደለ ሐዋርያው ቅዱስ ጳውሎስ እንግዲህ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታ እንዳስነሳው በልብ ብታምን ትድናለህ እንዳለው ልክ እንደዛ አምኖ ኮንፌስ ሲያደርግ ሰው የዛኔ ነው ይድናል ብዬ ማምነው ነው ከዛ በፊት ያለው ነገር ሁሉ የልብ መነካቱ ኃጢአተኛ ነኝ ብሎ መናዘዙ እነዚህ ነገሮች ፕሮሰስ አንዱ አካል የኮንፌሽን ወይም የድህነቱ የአንድ አካል ነው ብዬ ነው ማምነው እነዛን አምኖ ነው ሰው ኮንፌሽ ሲያደርግ ሚድ ነው ብዬ ነው ማምነው ኦኬ አይ እዚህ ላይ ቢ የኔ ሀሳብ አሁን ግልጽ ለማድረግ ለምሳሌ አሁን አንተ የራስን ዲፊኒሽን ያስቀምጣል ችግር የለውም ግን አንድ ሙስሊም ለምሳሌ አንድ ሙስሊም እንውሰድና ለአንድ ሙስሊም ንሳ ገባ በለቀጥሳ ትነግረዋለ በኢየሱስ ክርስቶስ ሳያም ንሳ ገባ ትለዋለ እንትኑ ነው አሁን ጋዴ አሁን ምን መሰለ የተራራቅ አይደለም ለምሳሌ ጸሎታችንን እኛ ልበልል ለምሳሌ እኛ በወንጌላ አማኞች አንድ ሰው ማያምን ሰው አሁን አንድ ፓጋል መጣ እኔ ጌታን ማግኘት ፈልጋለው ሲል ንሳ ምግባት አለብህ የንሳው ጸሎት ምንድ መሰለ የሚለው መጀመሪያ ይናዘዛል ስለ አጥያቱ አለምን ሰይጣንን ስራውን ሁሉ እክዳለው እንደዚህ እያለ ይናዘዛልሱን ማለት ነው እኔ ኃጢአተኛ ነኝ በደለኛ ነኝ ይላል ከዛ በኋላ ደግሞ አንተ የሞት ክልኝን የእግዚአብሔር ልጅ ኢየሱስ ከቅድስ ድንግል ማርያም የተወለድከው እንደዚህ እንደዚህ የህይወት አዳኝና ጌታ አድርጌ ቀበልሃለው እያለ እንደዚህ እናደዛል ና አሁን በዚህ ውስጥ ምንድን ነው የምታየው ንስሐ አለበት እንደገና ደግሞ ጌታን ማመንም መቀበልም አለበት በውስጡ ይሄ አሁን የተራራቅ አይደለም ዛሬ አድርገው ነገ በማግስቱ የምታደረገው ምናምን አይደለም አንድ አካል ነው ስቲል ግን ይህን አሁን ያልከውን በእናንተ ማሆን ፍዬ ስቲል ይህን መቶ የሚነግር ይሄ ሰው እንዲህ ብሎ ኮንፌስ የሚያረገው የነሳ ጸሎቱን የሚያደገው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመነ በኋላ ነው አይደል እንጂ ሳያምን ዝም ብለ የሆነን ሰው ብለ ክርስቶስ ያለ እንደሆነ ካሳመንከው ከነገርከው ነው ከሆነ በኋላ ነው እንትን ላይ ብዙ አንቆይም እኔ አሁን ለምሳሌ እዚ ጋር እንዳለ ከዚህ ሀሳብ ጋር ላገናኝልህ ቅዱስ ጳውሎስ ከአጢአቱ የታጠበው ሲጠመቅ ነው ወይስ ሲያምን ነው ቅዱስ ጳውሎስ ቅዱስ ጳውሎስ ያው ሄዳ ነው በክርስቶስ ኢየሱስ ሲያምን ነው ያንን ግን በሰው ፊት ያረጋገጠው ሲጠመቅ ነው በሰው ፊት ያረጋገጠው ሳይሆን ማረጋገጥ ሳይሆን ከአጢአቱ የታጠበው ጳውሎስ ሲያምን ነው ወይስ ሲጠመቅ ነው አምነው ሲጠመቅ ነው አኮ ጋር የሱ ነው ከሚለ አሁን እዛ ጋር ሲያምን ሐዋርያ ቅዱስ ጳውሎስ ሲያምን ድኗል ያን መዳኑን ግን ኮንፌስ ማድረግ አለበት ወይም ደግሞ ውስጣዊ መዳኑን በውጫዊ ምልክት መግለጥ አለበት ያንን ነው ያደረገው ፍ አሁንም ሪፍሬዝ ላድርገውና ጥያቄ አሁን እንዳልከው አንተ አሁን መዳኑን ለመግለጽ ነው የተጠመቀው እያልከኝ ነውእና ሰው ከአጢያቱ ሳይታጠብ ድኗል ማለት እንችላል እንዴ ከዚ ሀሳብ በለጣም እዚሁ ላይ ነው ግዴን ስለዚህ ጳውሎስ ከመጠመቁ በፊት ድኗል ብለን መናገር እንችላለን እኮ በኋላ ከኃጢአት ታጠብ ያለው እንዳልኩ ያንን መዳኑን በውጫዊ ደግሞ ስርዓት ኮንፌስ ማድረግ ስላለበት መግለጥ ስላለበት ታጠብ እኮ ነው ያለው ኮንፌስ አድርግ ገለጥ ሳይሆን ታጠብ ነው ያለው አይደለ የአዋርያ ስራ ምራፍ ያሉ ቁጥር አሁን ስለምን ተዘገያለ ተነስና ስሙን እየጠራ ተጠመ ከአጢአትም ታጠብ ነው የተባለ አሁን አረገ ገለጸ ሳይሆን እንዲታጠብ ነው አደል የነገረው ታጠብ ነው የተባለ ነው አሁንም ጋዲ የምንድነው መሰለ እኔም ክፍል ላይ የምነው ጠቅላላ ስለ ጥምቀት በሚያነሱት ባሉት ስክሪፕቸሮች ላይ ሐዋርያ ቅዱስ ጳውሎስ የዳነው እንግዲህ እናንተ አንድ በጣም ደስ የሚል ቃል ትናገራላችሁ ኦርቶዶክስ ቤተክርስቲያን አገልጋዮች ነው ሲናገሩ ሰማው መጽሐፍን በምላት መረዳት የሚል ሀሳብ ማለት ነው መጽሐፍ ቅዱስ ስትረዳ ን መዳን በምንድን ነው ጥምቀት ምንድን ነው እነዚህ የጌታ አራት ምንድን ነው የሚለውን ኮንሴፕት ጠቅላላ ስታመጣ አይቸግርህም ሄደህ የሆነ ሀሳብ ላይ የሆነ ኮርነር ላይ የሆነ ኮንሴፕት ስታገኝ በዛ በምላት በመረዳት ውስጥ ያንን ሀሳብ ታገኘዋለ ምን እያለ እንዳለ መጽፉ ማለት ነው እኔ እንደዛ ነው መረዳው የሐዋርያው ቅዱስ ጳውሎስን እዚህ ጋም ደግሞ ጴጥሮስም የተነሳንበትም ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ በኢየሱስም ተጠመቁ ሲል ኃጢአታችን የሚሰረየው በጥምቀት ሳይሆን ኢየሱስን በማመን እንደሆነ በኢየሱስ ስም እንደሆነ መጽሐፍ ቅዱስ ይናገራል በተለያየ ክፍል ላይ እኔ ለምመሰለ ወደ ቅዱስ ጳውሎስም የመጣውል ይቅርታ እና ወደ ቅዱስ ጳውሎስም የመጣውል ለምንድ ነው ከሐዋር 1 ምራፍ ሁለት ጋር ስለሚገናኝ ነው ኦኬ ጳውሎስ ቅዱስ ጳውሎስ ልክ ሲጥ ተጠመቅ ይቅርታ የሆነ ስልክ እየገባ ብኝማለ ተጠመቅ ከኃጢአትም ታጠብ ነው የተባለው ስለዚህ ቅድም ምናልከኝ አንተ ትዝ የሚል ከሆነ ከተወሰኑ ሰከንዶች በፊት ምን ብለኝ ነበረ ሰው ከኃጢአቱ ሳይታጠብ ሊድን አይችልም ብለኛል አይደል ስለዚህ ጳውሎስ ጳውሎስ ከኃጢአቱ ሲታጠብ ሄዳ ነው ብለን መናገር እንችላለን አንድ ነገር አሁንም ደግም ያልኩን ነው በምላት አንደርስታንድ ንደርስታንድ አድርግ ያለው ይዘወይ ሀሳብን አግኝቻለሁ እኛም እንደዛ ነው የምናምነው ግን አሁን ስፔሲፊካሊ ከጳውሎስን ጀምርና ወደ ሐዋር ስራ ምራፍ ሁለት እንድንመጣ ስለፈለኩ ነው ጳውሎስ ልክ ከኃጢአቱ ሲታጠብ ኔዳ ነው ብለን መናገር እንችላለን እኔ ማምነው እንዴት መስለ እኔ ማምነው ተነሳና ስሙን እየጠራ ተጠመቅ ካለ በኋላ ታጠብ ሲለው ጳውሎስ በሚጠመቅ ጊዜ በሰዎች ዘንድ ከተቆጠረውና ከሚታወቀው ኃጢአቱ እንዳልኩ ውጭ የውስጣዊው ውጫዊ ነው አላልኩም ይሄኛው የውስጥ መዳኑን በውጭ የሚገልጥበት ነው አላልኩም እሱን የሚያሳይ ነው እንጂ ጳውሎስ በተጠመቀበታጠበ ጊዜ ነጻ ወይም ደግሞ ደመሰሰለት ወይ ደግሞ አመነ ተብሎ የሚቆጠረው በዛን ሰዓት ሳይሆን በክርስቶስ ኢየሱስ ሲያምን ነው እኔ እንደዛ ነው ምረዳው ግን ፍያሁን ቢ በጥቅስ ደረጃ ቢ ሰፖርት በምታረገው ቅዱስ ጳውሎስ ልክ ባመነበት ቀጽበት ነው ከአጢያቱ የታጠበው ወይም ደግሞ ሄዳ ነው የሚል ነገር ጥቅስ ልታሳኝ ትችላለ ቢ ይቅርታ ምናልባት አሁን የተነሳንበትን ጥቅስ ካየ ነው የሐዋርያት ስራ ሁለቱን እሱ በደንብ ይፈታልናል ብዬ አምናለሁ

ቅዱስ ጳውሎስ ከኃጢአቱ የታጠበው ሲጠመቅ ነው ብለን መናገር እንችላለን አይ የልጁ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ በአንደኛ ዮሐንስ ላይ ስለተጻፈ በውሃ ሲታጠብ ሳይሆን በኢየሱስ ሲያምን ነው የነው ከኃጢአቱ ምንም ጥርጥር የለው ሰው ሲጠመቅ ሲያምን ሲያምን ነው ስለዚህ አናኒያ ተሳስቷል ማለት ነው ተጠመቅ ከኃጢአትም ታጠብ ሲለው ተሳስቷል በፍጹም አልተሳሳትም ታዲያ ሲያምን ጳውሎስ ኃጢአቱ ከታጠበ ለምንድን ነው ተጠመቅ ከኃጢአትም ታጠብ ያለው አናንያ ድጋሚ ቅድም እንዳልኩት ነው የውስጡን ተነሳና ስሙን እየጠራ ተጠመቅ ከኃጢአትን ታጠብ ሲለው በመጠመቅ በመጠመቅ የሚታጠበው በሰውፊት ከጳውሎስ ጋር የነበረውን ክርክር ታስታውሳለ ምናልባት ሰፊ ሀሳብ ነው ሰዎች በሱ ላይ ያላቸውን ምልከታ ታቃለ ከዛ በፊት የነበረውን ታውቃለ እንደገና ደግሞ ከዳንም በኋላ የነበረውን ኮንዥን ታውቃለ እሱን በተመለከተ ማለት ነው በሰው ፊት ያንን የዳነበትን መዳን መግለጥ አለበት ነው እሱን በውጫዊም ደግሞ በዚህ በስፕሪል ስርዓት መንፈሳዊ ስርዓት በዛ ደግሞ መግለጥ አለበት ነው በሰው ዘንድ ነው እንጂ በእግዚአብሔር ዘንድ ኦሬዲ አጢአቱ የታጠበው እንዳልኩት የኢየሱስ ደም ከአጢአት ሁሉ ያነጻል እንደሚል በኢየሱስ ሲያምን ነው ከአጢአቱ የነጻው ብዬ ነው ማምነው ሲጠመቅ አይደለም ብዬ ነው ስለዚህ በእግዚአብሔር ዘንድ ኃጢአቱ ቀድሞ ከታጠበ በእግዚአብሔር ዘንድና በሰው ዘንድ ኃጢአት መታጠብ ይለያያል ማለት ሁለት አይነት ኃጢአት መታጠብ ነው ያለው አይ ውጫዊ ሰዎች ውጫዊ ስርዓት ስለሆነ ሰዎች ኮንፎርም ታደርጋለ በውጫዊ ስር አሁን ጥምቀት የውሃ ጥምቀት ውጫዊ ስርዓት ነው ውስጣዊ ስርዓት አይደል ውጫዊ ስርዓት ነው መንፈሳዊ ስርዓት ነው በእርግጥ ውጫዊም ስርዓት ሲሆን ሶ ያንን በማድረጉ ያ መዳኑ በሰዎች ዘንድ ተገለጠ እንጂ ጳውሎስ ሄዳ ነው ሲጠመቅ ሳይሆን በኢየሱስ ክርስቶስ ሲያምን ነው መጽሐፍ እንደዚያ ስለሚል ማለት ነው መጽሐፍ እንደዛ ይላል ጳውሎስ ልክ በኢየሱስ ያምን ነው ሄዳ ነው የሚል ነገር የሚቢ ጥቅስ ካለ እሱም ብታሳኝ ደስ ይለኛል አይ መጽሐፍ የልጆ ደም ከኃጢአት ሁሉ እናም ደም ነው እንጂ ጥምቀት አይደለም ማለት እሱም ባይዘዌ ከንሳ ጋር መጽሐፍን መረዳት አንተም ወደዛው ተመለስ ሰው የተማረውን ነገር ማለት ይችላል ስራ ምራፍ ሁለት ቢ ሀሳብ ቅድም ምን የሚል ሀሳብ አንስተ ነበር ካልተሳሳዝኩ ኃጢአታችሁ ሚሰር ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ሲል በኢየሱስ ስም አምናችሁ ተጠመቁ የሚለውን ነው አልከኝ አይደል በኢየሱስ አምኖ ስለመጠመቅ ነው የሚያውረው ስለዚህ ከላይ ያለውን ልባቸው ተነካ የሚለውን እምነት አይደለም ብለ ወስደ ነው አንተ አይደል አይ ቲንክ እንደዛ ብለ ብትወስድ ነው ይህን ሀሳብ ልታነሳ ምችለ በእርግጠኝነት አይ አንድ አካል ቅድም እንዳልኩ የእምነት የማመን አንድ አካል ነው አሁን ቅድም እንዳልኩ ንስሐም እንደገና ኮንፌሽኑ የሚመጣው በክርስቶስ ማመን እነዚህ ሁሉ ስርዓቶች አንድ ላይ ያሉ ናቸው አሁን ሚሳንደርስ እንዳታደረገኝ ጋዲ የሚፈራው ምንድነው ሰዎች ልባቸው ተነካ ሲል ከዛ በኋላ ቀጥለው የሚያደረጉት ነገር አለ ይሄኛው ነው መዳን የሚባለው ይሄኛው ከዛኛው ውጭ አይደለም ይሄኛው ልቡ መነካት አንዱ ስቴፕ ነው ግን ዳኑ የሚባለው ከዛ በኋላ ቀጥሎ ያለው ነገር ሲያደርጉ ነው በኢየሱስ ክርስቶስ ሲያምኑ ነው ሰዎች ዳኑ የሚባለው ማለት ነው ቦታው ላይ አሁን አንተ በኢየሱስ ሲያምኑ ነው ብለ አስገባ እንጂ በኢየሱስ ክርስቶስም ተጠመቁ የሚልም ቃል አለ ተጠመቁ የምትለው ወዴት እናደርገው እቺን ሁለት ደቂቃ ስጠኝና መረዳት ልንገርህ እዚህ ጥቅስ ላይ ኦኬ ችግር የለውም እኔ ችግር የለውም ያለውን ነገር ነገርና ከዛ በኋላ በመጽፉ መሰረት እንመዝነዋል ፍ እዛ ምንድን ነው የምረዳው ጴጥሮስ ንስሐ ግባ ኃጢአታችሁ ይሰረጅ ዘንድ ስም ተጠመቁ ይላል እዚ ጋር እንግዲህ በዚህ ክፍል ውስጥ እኔ ማምነው ጴጥሮስ የኃጢአት ስሬትን ያያያዘው ከኢየሱስ ክርስቶስ ስም እንጂ ከጥምቀቱ ጋር አይደለም አንደኛ ስም ተጠመቁ የሚለው እኛ በአቦሎንፍስ ቅዱስ ስም ነው የምንጠመቀው ታውቃላችሁ እንግዲህ ኃጢአት እንዲሰረይ ተጠመቅ እንግዲህ ኃጢአት አቸው ይሰራ ይዘን በኢየሱስ ክርስቶስም ተጠመቅ ማለቱ የኃጢአቱ ስርት ስም ነው እንዳልኳችሁ ለምን ይህንን አልክ ካላችሁኝ በሉቃስ 24 47 ላይ እንደዚህ የሚል ቃል አለ በስሙ ሚልና ንስሐና የኃጢአት ስርት ከኢየሩሳሌም ጀምሮ በአዛብ ሁሉ ይሰበካል ተብሎ እንዲህ ተጽፈዋልና ሚል ቃል 24 ላይ ምን በስሙ ንስሐና የኃጢአት ስሬት ስለዚህ የኃጢአት ስሬትና ንስሐ ምንድ ነው ማለት ነው በጥምቀት ነው አይ በኢየሱስ ስም ነው በስሙ ነው የሚለው ሉቃስ 24 ሌላ ምናልባት አንድ ጥቅስ መጨመር ካስፈለገን አንደኛ ዮሐንስ 212 ላይ እንደዚህ ሚል ቃል ታገኛላችሁ ልጅ ሆይ ይላል ኃጢአታችሁ ስለ ስሙ ተሰርላችኋልና እጽፍላችኋለሁ አለ ኃጢአታችሁ ስለምን ስለ ስሙ ተሰርላችኋ ኃጢአት ስሬትን ከጥምቀቱ ጋር ሳይሆን ከኢየሱስ ስም ጋር ወይም ደግሞ ኢየሱስን ከማመን ጋር የተያዘ ነው ብዬ ነው ማምነው እንዳልኩ ሚስር ፕሬዘንት እንዳላደረገ ድጋሚ ሁን ያልከውን ሀሳብ ሪፍሬዝ ላድርገውና አሁን የተናገርከውን ኃጢአታችሁ ይሰራ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም አምናችሁ ተጠመቁ ነው የሚለው ነው አይደል ያልከው ካልተሳሳትኩ በኢየሱስ ስም ተጠመቁ ሲል በኢየሱስ አምናችሁ ተጠመቁ ማለቱ ነው ያ ስለዚህ ሰው ኃጢአቱ ይሰራ ዘንድ በኢየሱስ አምኖ መጠመቅ አለበት በኢየሱስ ስም ሲያምን ኃጢአቱ ይሰሪያል ከዛ ይጠመቃል ደግሞ ማለት ነው ቴክስቱ ግን የሚለው አሁን አንተ ባልከኝ መሰረት ራሱ ኃጢአታችሁ ይሰራይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም አምናችሁ ተጠመቁ እያለ ነው ጴጥሮስ ካልከኝ ሰው ኃጢአቱ እንዲሰራይለት አምኖ መጠመቅ አለበት ማለት ነው አይደል አሁን አንተ ባልከኝ ራሱ የኃጢአት ሬትን አሁን ሉቃስ 24 ላይ ና ቁቃሳ 4 47ና አንደኛ ዮሐንስ 212 ላይ የኃጢአት ስሬት በኢየሱስ ስም እንደሆነ የሚገኘው እሱን አሳይቻለሁ ሌላይዘዌ አያከራከለኝ ምን ሱ ይዘ የኃጢአት ስሬት በስሙ እንደሚገኝ ምንም የሚያከራክር ነገር አለ በኢየሱስ ክርስቶስ ስም ነው ለምን ከሰማይም ሆነ የአዋርያ ስራ ምራፍ አራት ቁጥር እንድንበት ዘንድ ከሰማይ በታች የተሰጠን ስም ስለተባለ ይህ ምንም የሚያከራክርም ነገር አለም እኔ ግን አሁን ዚህ ቴክስት ላይ በኢየሱስ ስም አምናችሁ ተጠመቁ ነው ጴጥሮስ እያለ ያለው ካልክ ከዛ ይፍዬ ምን አረኳ አንተ በኢየሱስ ስም አምኖ ሰው ከዛ በኋላ ኃጢያቱ ይሰረለታ ከዛ ይጠመቃል በለ እዚህ ጋር የራስን ሐሳብ ይከተት ካይመስለኝ ወይ ነኝ ሐሳብ ይፍይ እኔ እንደዛ ብዬ ነው ማምኖ አሁን ከጥምቀቱ ጋር መዳኑና ላይ ያይዞም በዚህ ምክንያት አሁን ጥምቀት ቀጥል መታለች ቃል ማርቆስ 16:16 ምኮ ያመነ ይተጠመቀ ይደናል ያላመነ ግን ይፈረድበታል ነው ብሎ አሁን እዛ ጋር ያመነ የተጠመቀም ነው የሚለው ያመነ የተጠመቀ ይድናል ነው የሚለው አሁን እዚህ ጋር እንግዲህ ያመነም የተጠመቀም ይድናል ሲል ቀጥሎ ያለው ያላመነ ግን ይፈረድበታል የሚለው ብዙ የሚፈታልን ነገር አለ ምንድን ነው እዚህ ጋር እያለ ያለው ያመነ የተጠመቀ ነው ሚድ ነው አምኖ የተጠመቀ ነው ሚድ ነው አምኖ እንደገና ሳይጠመቅ የቀረ አይድንም ወይም ደግሞ አንድ ሰው ካላመንና ጥምቀት ካልወሰደ አይድንም በማመን ብቻ አይድንም የሚል ሀሳብ አይደለም የሚሰጠው ምንድነው የሚሰጠው ሀሳቡ ያንን የምረዳው ምንድነው ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ሲል አንድ ሰው በውሃ ሲጠመቅ በክርስቶስ ማመኑን ያረጋግጣል ይመሰክራል ብዬ ነው ማምነው ኦኬ ጥምቀት ላይ ያለኝ እኔ እንትን ማለት ይሄ ነው ምናልባት አንተ ችግር የለውም የራስ መረዳት ስተናል ያው ረዲ ዚ ለመማማር የሚሰማው ሰው የሚወስደውን እንዲወስድ ስለሆነ ማርቆስ 16 ላይ ያነሳው ሀሳብ ላይ ፊ ሁለትን ሌላ ጊዜም ችግር የለውም በሰፊ እናወራበታል ያነሳናቸው ናቸው ሀሳቦች ስላሉ ማርቆስ 16 ላይ ያመነ የተጠመቀም ነው አይደል ሚለው የተጠመቀ ምትል ቃላለች አይደል ም ምትል ቃላለች ይሄ ማለት ሁለቱ ተያያዥ እንደሆኑ ነው ሲጀምር ቃሉ የሚናገር ግን ይ እኔ እዚሁ እንደ ሀሳብ እንድሰጥበት የምፈልገው ያልተጠመቀ ያላመነ ይፈረድበታል ተብሎ ሲነገር ይ ያላመነ ሰው መጀመሪያ ይጠመቃ እንዴ ሲጀመር ግን ምን መሆን ነበረበት ብዬ ደግሞ ያላመነም ለምሳሌ ፊ ያነሰው ሊቅርታ ስላቋረጥኩ ያመነ የተጠመቀ ይፈረድበታል ተብሎ ተጽፏል ል ነውአንተ ረዲ ኮንፈስ እንዳረከብ ነው ሁለቱ ተያያዥ ናቸው እዛ ጋር ተቀምጧል ነገር ግን ያላመነም ግዴታ ያልተጠመቀም ተብሎ ግዴታ መጽሐፍ አለበት ለምን የፍዬ እምነት ስለሚቀድም ያላመነ ይፈረድበታል ሲባል ያላመነ ሰው ሲጀመር ገብቷል አሁን አንድ ምሳሌ አሁን ሙስሊሞችን ልስጥ ምሳሌ ሙስሊሞችን ልስጥ አንድ ሙስሊም አሁን ስላልተጠመቅ ይፈረድበል ተብሎ ለእሱ ሊጻፍ አይችል ለምን ከስር መሰረቱ ስላላመነ አይደል እኔ ጋአንደርስታንድ አድርጋለሁ ንተና ግን ምን መሰለ እዛ ጋር ከአንተ ጋር የምንለይበት ምንድነው ጥምቀት ለደህንነት ኢሴንሻል ከሆነ እዛ ጋር የግድ ያልተጠመቀ እንደሚፈረድበት አመልካች ሀሳብ መግባት ነበረበት አሁን በምላት መረዳት የሚለውን እንዲ አሁን ዮሐንስ ወንጌል 16ን ካየን ዮሐንስ 36 ዮሐንስ 647 ዮሐንስ 514 በጣም በርካታ የመጽሐፍ ቅዱስ ሀሳቦች በመጽሐፍ በአዲስ ኪዳን ውስጥ ወደ 58 ጥቅሶች መዳን በማመን እንደሆነ በኢየሱስ በማመን እንደሆነ ይናገራሉ እነዚህን ሁሉ ጥቅሶች ይዘ ዜን እንደነዚህ አይነት ቦታዎች ላይ ስትመጣ አሁን ቅድም እናንተ የምትሉት በጣም መወደው አሳምለው በምላት መረዳት የሚለው መዳን ከምን ጋር ነው የተያዘው በመጽሐፍ ቅዱስ በኢየሱስ ክርስቶስ ከማመን ጋር ነው እዚህ እንደዚህ ሲሆን ካዲያ እንዴት ነው መፍታት ያለብን የሚለውን በጣም ያግዛል ብዬ አምናለሁ እሱንም ጭምርት ሀሳቢ አድርጌ ነው ገብቶኛል ያላመነ ሲል ግን አሁን ያላመነ ገብቷል ይፈረድበታል ሲል ይሄ በቂ አይደለም ወይ ሲጀምር ከስር መሰረቱ የኔ ሀሳብ ይፍይ ምንድን ነው አግንቻለሁ ብለኛ ለአንተም ያላመነ ሰው እንዲ ሊጠመቅ ይችላል ነው ገብቷል ያላመነ ያልተጠመቀም የሚለው ቃል ግዴታ መጻፍ አለበት ወይ ኔ ሀሳብ ለምን ያላመነ ይፈረደበታል ብሎ እዛ ጋር ቅዱስ ማርቆስ ከጻፈው ከተናገረ ሲጀመር ያላመነ ሰው እንዴት አሁን አንድን ሙስሊም እንዳልኩን ይፍይ አንድ ሙስሊም ጠርተ እግዚአብሔር ራሱ አስቦ ያልተጠመቀ ይፈረድበታል አልተጠመቅም እንዴት ትሏል ከስር መሰረቱ ገና ስላላመነ ኦኬ ያላመነ ያልተጠመቀም ተብሎ መጻፍ አይተበቀበትን የኔ ሐሳብ አንደርስታንድ አግን ከሆነ እና ሜቢ ኢፍ ያውን አንድ ያነሳው ሐሳብ ላይ የሆነ ነገር ልበልና አይ ቲንክ ለሌሎች ወንድሞችም እድል ሰጣለሁ ጥሩ ውይይት ስላደረግነ ማለት ነው ኢፍዬ ሜቢ መጻፍ ቅዱስ በብላት መረዳት የሚለው ሐሳብ ላይ እኔም አንድ ሐሳብ መስጠት የምፈልገው ነገር አለ ምንድነው እሱም ኢፍዬ ለምሳሌ ሰው በእምነት ይድናል ከእምነት ጋር የሚገናኙ ጥቅሶችን እምነት ብቻ በቃ ሰው በእምነት ነው በእምነት ነው ብለን ከሰጠን ለምሳሌ ይፊ እንደምታውቀው የዮሐንስ ወንጌል ላይ ለምሳሌ አይደል ሰጋ ኔ በላ ደሜን የጠጣ የዘላለም ይወታለሁ ብሎ ይናገራል አይደል ጌታ አሁን ለምሳሌ እኔ ይንን ጥቅስ ይዤ በቃ ገብተል የሆነ ጥቅስ ላይ ቤዛ አሁን ለምሳሌ መጽሐፍ ቅዱስን በምላት መረዳት የምንለው ለምን እንደሆነም አንተም ያው አንደርስታንዲንጉ ስላለ ሰው ስጋ ኔ በላ ደሜን የጠጣ የዘላለም ይወታለሁ የሚል ቃሉን ይዤ በቃ ስጋውን መብላት ደሙን መጠጣት የዘላለም ይወታለሁ ብዬ ለምሳሌ

ጥቅስ ይዘን እንዳልኩ ነው ገብቷል ስፔሲፊክ የሆነች ጥቅስ ብቻ ይዘን መረዳት የሚለው ምን አይነት ዴንጀር ውስጥ ይከተናል አሁን ይህንን ጥቅስ

እኔ ብገባ ደስ ይለኛል የፍሬምን ሚስኮት አርጌ ቪዲዮ እንዳልሰራበት ይቻልብኛል ይቻላል ፕሊዝ ይቻላል ሚስኮት እንዳላረግ ነው ከዚህ በፊት ይሄን ስታስተምር ሰምች ያለው እና በእርግጥ ኮንስስተንስ ውጭ ደስ ይለኛል ግን ግልጥ ያልሆነልኝ የዋረት ስራ ምራፍ ሁለት ሰላሳ ስምንት ላይ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚለው ከሉቃስ ጋር ወስደ ከስሙ ጋር ያስከው ውሃ የለም እያልክ ነው እዚህ ጋር እንዴት ነው ትንሽ ዬ አብራራልኝ ልረዳ ውሃ የለም አይደለም ያልኩት በፍጹ ውሃ አይደለም ሳይሆን ያልኩት ምንድን ነው ጴጥሮስ ንስሐ ግቡ ኃጢአታቸው የሚሰረይ ዘንድ በኢየሱስ ስም ተጠመቁ አለ እና ኃጢአታችን የሚሰረየው የኃጢአታችን ስሬት የሚገኘው በውሃ ጥምቀቱ ሳይሆን በኢየሱስም ነው ብዬ በኢየሱስም ለመሆኑ ደግሞ ሉቃስ 2447 በስሙ ንስሐና የጠያት ስርት ከኢየሩሳሌም ጀምሮ በአዛቡ ሉ ይሰበካል ተብሎ እንዲህ ተጽፏል የሚለውን አነሰው ሌላ አንደኛ ዮሐንስ 2012 ደግሞ ልጆች ሆይ ኃጢአታችሁ ካልበኋላ ስለ ስሙ ተሰርዩላችኋልና ጽፍላችኋለ ስለዚህ የኃጢአት ስርቱ በውሃው ጥምቀት ሳይሆን ከውሃው ጥምቀቱ በፊት በኢየሱስ ስም በማመን የሚገኝ ነው ብዬ ነው ኦኬ በኢየሱስ ክርስቶስ ስም ተጠመቁ ሲል ስሙ ኃጢአትን ያነፃል ያጠምቃል ማለት ነው በኢየሱስ እመኑ ማለት ነው የኢየሱስ ስም ሲል ማለት ነው እንጂ ጥምቀት እንጂ ስሙም አይደለም ማለት ነው የሚያነጻ ያው ስሙ እሱ ነው አይደል ስሙ እሱን ገላ ስሙና ኢየሱስ ራሱ ፐርሰኑ የተለያየ አይደለም ስለዚህ ኢየሱስን በማመን ነው ሰው ሚድ ነው ኢየሱስን ነው ያ አማኝ ያለ የሚነፃ አለ ነው የሚያምነው አማኙ ነው ወይም የሚነፃው ነው የሚያነፃው ደግሞ ስሙ ነው አይደል በጣም ትክክል ያ የሚመጣው ከእምነት በኋላ ነው ኖ ኖ ሲያምን ሲያምን በቃ ይነጻል በግልጽ እኮ ያስቀምጠዋል ምንድን ነው የሚለው እንግዲህ ሁለት ጥቅስ ነው የጠቀስኩት የሉቃስ አራት እና የአንደኛ ዮሐንስ ሁለት ላይ ልጁ ለምሳሌ ልጆቼ ሆይ ኃጢአታችሁ ይልና ስለ ስሙ ተሰርላችኋል ጽፍላችኋል ይላል ሌላም ሉቃስም ላይ ያለው በስሙ ንሳና የኃጢአት ስሬት ይላል በስሙ ንስሐና የኃጢአት ስሬት ይላል ስለዚህ በኢየሱስ ስም ነው ንሳና የአጢአት ስሬት ያለው እንጂ አንድ ሰው አምኖ ከዳነ በኋላ እኔ በእኔ መረዳት ማለት ነው ቀጥሎ የሚመጣ በውሃ ጥምቀት አይደለም ነው ታሰማለን ተሰማለን ጋዲሳም አዲስም እንዲሁም ይፋም እናመሰግናለን አንድ ነገር ልናገርና አንድ ጥያቄ ልጠይቅ በነገራችን ላይ በኢየሱስ ስም ማለት አክቹዋሊ ስም የሚለው በነገራችን ላይ ለአምላክ ሲሆን ስልጣንን የሚያሳይ ነው ኦኬ ስልጣንን የሚያሳይ ለምሳሌ በማን ስም ይህን ታደርጋለ ብለው ክርስቶስን ሲጠይቁት በማን ስልጣን ነው ይህን የምታደርገው ማለት ነው እና ደግሞ ሐዋርያቶቹንም ጭምር በማን ስም ነው ይህን የምታረጉት ሲባሉ በማን ስልጣን ነው ይህንን እየሰራችሁ ያላችሁት ማለት ነው በኢየሱስ ክርስቶስ ስሙን እየጠራችሁ ወይም በኢየሱስ ክርስቶስ ስም ተጠመቁ ማለት በኢየሱስ ክርስቶስ ስልጣን ወይም ደግሞ ኢየሱስ ክርስቶስ በሰጣት በዛች ጥምቀት ተጠመቁ ማለት ነው እና ይህንን በደንብ ልንረዳ ያስፈልጋል የሚለውን ሀሳብ ልስጥና ፊ አንደኛ ጴጥሮስ ምዕራፍ ሶስት ቁጥር ሀያ ላይ ያለው ሀያ አንድ ላይ ማለት ነው እንዴት እንደምትረዳው ምናልባት ሀሳብህን ባወቅ ደስ ይለኛል እንዲህ ይላል ይህም ውሃወደዛ ከሜዳችን በፊት ዋዲ አሁን የተናገርከው ስም የሚለው ትክክል አይደለም እኔ እንዳንተ አልረዳ ምክንያቱም ማመን እንደሆነ ማረጋገጫ ከመጽሐፍ ቅዱስ በጣም በርካታ ማምጣት ይችላለው ምናልባት ግን ጴንጤ ሁሉ በቃልኢየሱስ ስም ማለት አይ ለጥቅሱ እንዳምጣው ለምሳሌ ሁላችን በቃላቸው የሚያውቁትን አንድ ጥቅስ ልጥቀስ ሁላችን ሁልጊዜ ምንጠቅሰው ዮሐንስ 3 18 በእርሱ የሚያምን አይፈረድበትም የሚለው ማለት ነው በእሱ የሚያምን አይፈረድበትም ካለ በኋላ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ይላል በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል ስለዚህ ስም እያለ ሲጠቅስ የአጢያት በስሙ በስሙ ሲል ከማመን ጋር ነው እሱን ከማመን ጋር የተገናኘ ነው በልጁ ወይም በአንድ ልጁ ወይም በኢየሱስ ክርስቶስ ያላመነው ፍኮርስ ምንድነው ስልጣኑም እየካደ ነው ማለት ነው ልጁ ሲል የልጅነት ስልጣኑ ወይም ደግሞ ከአባቱ ጋር መተካከሉንም የማያምን እሱ ድህነት የለውም እያለ ስለሆነ ምንም ስልጣኑን የሚሽር አይደለም እኔ ስም የተባለ ሁሉ ስልጣንን የሚያሳይ ነው ያልኩኝ አይደለም በነገራችን ላይ ስም ባገኘን ቁጥር እንደዛ ነው ማለት አይደለም በኢየሱስ ክርስቶስ ስም የሚለው ስልጣንን ወይም ደግሞ ሀይልን የሚያሳይ ነው ነው እያልኩት ያለት ለምሳሌ አርያት ስራ ምዕራፍ አራት ላይ ያለው ሀሳብ ቁጥር ሰባት ላይ ያለው ለአንብብልህ ናይፊ ምን እንደሚል ምን ማለት እንደሆነ አንተ ትነግረን እነርሱም አለ በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችው ብለው ጠየቋቸው ይላል እዚጋ በማን ስም ምን ማለት ነው ጽፌ በምን ሀይል ወይም በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው ይላል እዚጋ በማን ስም የሚለው ሀይልን የሚያሳይ ነው አደለም በምን ሀይል በማን ስልጣን ነው ይህንን እያደረጋችሁ ያላችሁት እያሏቸው ነው ይስ አደለም አይ ስም ስም ሲሉ አንደኛ ማን ሲሉ ፐርሰን እየጠየቁ ነው ስም ሲሉ ደግሞ ፐርሰኑን ገላጭ ስም እየጠየቁ ነው ለምሳሌ አሁን ያነሳሁት እኔ በእግዚአብሔር ልጅ ስም ስላላመን አሁን ተፈርዶበታል ማለት በኢየሱስ ሀይሉ ስላላመኑ ማለት አይደለም ኦኬ በኢየሱስ ሀይሉ ሳይሆን በኢየሱስ በራሱ ነው በራሱ በኢየሱስ እሱ የእግዚአብሔር ልጅ እንደሆነ ስለ ዓለም ሁሉ ኃጢአት ራሱን አሳልፎ እንደሰጠ ለሰዎች ሁሉ ቤዛ ምትክ እንደሆነ ካላምኑ ይፈረድባቸዋል እያለ ነው ስም ሲል እሱን ነው እያነሳ ያለው ነው ማምነው እሺ የሄድክ ነው አሁንም ደግሜ ልጠይቅ በኢየሱስ ክርስቶስ ስም ሲባል ማይዘወይ ምን ብሎ ማመን ነው ስም ማለት ስልጣኑን ማመን ነው ኢየሱስ ክርስቶስ ነው ብሎ ስሙን ማወቅ ማለት አይደለም በነገራችን ላይ ኢየሱስ ክርስቶስ ነው ስሙ ብሎ ማወቅ ነው እንደዛ ኢየሱስ ክርስቶስ ነው የሚባለው ብሎ ማወቅ ነው ስም ማለት አይደለም ሀይሉ ወይእንደዛ አላልኩም ስለዚህ ስም ሲባል ስልጣንን ነው ለምሳሌ እኔ በምሳ ጥቅስ ጠቅሼን እየጠየቅኩ ያለሁት ያን ግን አንዴ ነው ነው ጨርስ አንዴ የክርስቶስ ስም ይሄ ከቃሉ አደለም ግንኙነቱ ከሀይሉና ከስልጣኑ ጋር የተገናኘ ነው በነገራችን ላይ ቃሉ አደለም ለምሳሌ ኢየሱስ የሚለው እያሱም ተጠርቶበታል በመጠራት ደረጃ ከሆነ ማለት ስለዚህ ስም ሲባል ሁልጊዜ ስልጣንን ወይም ደግሞ ማንነትን የሚገልጽ ነው ለምሳሌ መጽሐፍ ለምሳሌ እነሱ አንድ ማለት ነው ማንነቱ የሚለው ትክክል ስለዚህ ማንነቱ ማወቅ ማለት ኮ ስልጣኑ ማለት ነው ሀይሉን ማለት ነው ማንነቱ በማን ሀይል በማን ስልጣን ማለት ነው ስም የሚለው ራሱ ስለዚህ የልጅነት ሀይሉ የልጅነት ወይም ደግሞ የባህሪ ልጅነቱን ማመን ማለት ነው ስም ሲባል እንደው ኢየሱስ ክርስቶስ የሚለውን ስሙን ማወቅ ማለት ሳይሆን ኃይሉን ስልጣኑን ማወቅ ማለት ነው ያንን ነው የሚያሳየው አሁን መጽሐፈ ምሳሌ ምዕራፍ ሰላሳ በደንብ አስተውል ውሃን የቋጠረ ነፋሳትን እንዲህ እየዘረጋ ማን ነው እየዘረዘረ ይመጣ ታውቁ እንደሆነ ስሙ ማን ነው የልጁ ስም ማን ነው ይላል ስለዚህ ስሙ ማን ማለት ማን ተብሎ ይጠራል የሚለውን ሳይሆን ይህ ስልጣን ያለው አካል ማን የሚል ስልጣኑ ሀይሉ ይህ የማን ነው የልጁ ስም ማን ብሎ እየጠየቀ እንጂ ኖርማ ማን ተብሎ ይጠራል የሚለው ስም እየጠየቀ እንዳልሆነ በሚገባ የታወቀ ነው ልክ ሐዋርያ ስራ ምዕራፍ አራት ይህንን በማን ሀይል ነው የምታደረጉት ይህንን የምታደርጉት በማን ሀይል ወይም ደግሞ ሲያብራራውዛ በማን ስም ነው ይህን የምታደርጉት በማን ስም ነው የምታደርጉት የሚለው ምን እያሏቸው ነው ብዬ ነገርኩ ፊ ዋና ረሳችን ይይዛል ስልጣኑ ይህን ስልጣን በማን ኃይል በማን ስልጣን ነው የምታደርጉት ማለት ነው ዘን ሐዋርያቶቹ ቀጥለው ምን ብለው ነው የሚመልሱት በዚያን ጊዜ አለ ጴጥሮስ መንፈስ ቅዱስን ተመልቶ እንዲህ አለ አላቸው እናንተ የህዝብ አለቆችና ሽማግሌዎች እኛ ዛሬ ለድዊው አለ ኦኬ ሲፈውሱ ነው በነገራችን ላይ ድዊውን ፈወሱና ድዊውን አዳኑትና ከዛ በኋላ ይህንን ማድረጋቸው ይህንን ያደረጋችሁት በማን ኃይል ነው በማን ስልጣን ነው በማን ስም ነው ሲሉ በማን ኃይል ኦኬ በማን ስልጣን ነው ይህንን እያደረጋችሁ ያላችሁት ማለት ነው ዘን ቀጥለው ምን አሉ እኛ ዛሬ ለድዊው ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር አል ብንመረምር እናንተ በሰቀላችሁት ኦኬ በደንብ አስተ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ህዝብ ሁሉ የታወቀ ይሁን ይላል ስለዚህ በማን ኃይል ነው በኢየሱስ ክርስቶስ ሀይል በሱ ስልጣን በሱ ኃይልን ያስነሳ ነው ነው በሱ ስም ነው በሱ ኃይልን ያስነሳ ነው እያሉ ን ከዛ በኋላ ምን ይላል መዳን በማንም የለም ማዳን የሚችለው ሀይል ያለው ማን ማለት ነው ኢየሱስ ክርስቶስ ነው እኛ ከራሳችን ማድረግ አንችልም በእሱ ኃይል በእሱ ስልጣን ነው ማድረግ ምንችለው እያሉ ነው ወይም ስም የሚለው ከኃይል ከስልጣን ጋር የሚገናኝ ነው በዚህ እንለያይ እኔ ሀይሉ ነው ብዬ አላምንም እንግዲህ ስሙ ሲል ራሱ ፐርሰኑን ነው ብዬ ነው ማምነው ለምሳሌ ዮሐንስ 112 ላይ ለተቀበሉት ሁሉ ግን ካለ በኋላ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል በስሙ ሲል በሀይሉ እያለ አይደለም በኢየሱስ በራሱ ማመን እያለ ነው ያለው ስለዚህ ልዩነት አለን በርካታ ሀሳቦችን ማመን ማምጣት ይችላል ሐዋርያት ስራ እንተ የጠቀስከው ሐዋርያት ስራ ላይ ራሱ ለምሳሌ 316 ላይ በስሙ በማመን ይህን የምታዩትና የምታውቁትን የእርሱን ስም አጸናው እያለ በስሙ በማመን ነው የሚለው በስሙ ሲል በራሱ በኢየሱስ በማመን እያለ ነው ያለው እኔ ከራሱ ከኢየሱስ ጋር ነው ማገናኘው እንጂ ከኢየሱስ ስልጣን ጋር አይደለም ማገናኘው በስሙ ሲል ማለት ነው ሌላ በርካታ ጥቅሶችን ማንሳት ይቻላል ግን በቂ ነው የኔ እንትን እዚህ ጋር ይሁን ይቆይ ይህን በተመለከተ አሁን ሀይሉና ስልጣኑ ይህን ልናገርና ወደ ጥያቄው ልሄድ ሰዓት አንፍጭ በጣም የሚገርመው ሀይሉ ስልጣኑ ክብሩ ማንነቱ ከኢየሱስ ክርስቶስ የተለየ አይደለም በነገራችን ላይ ማንነቱ ሀይሉ ስልጣኑ እያልኩ አይ ከሀይሉ ጋር ከስልጣኑ ጋር ከማንነቱ ጋር አይገናኝም ማለት በጣም ከባድ ነው ኢየሱስ ክርስቶስ ሀይሉን ካላመንክ ስልጣኑን ካላመንክ ለተቀበሉት ሲባል ምን ብለው ለተቀበሉት አይደለምእንደዛሳታሁስልጣኑ የእሱ እንጂ እሱ ስልጣኑ አይደለም ማለት እንዴ በሀይሉ ስትቀበለው ኃይሉን ስልጣኑን ማንነቱን ሳትቀበል ነው እንዴሃይሉ ማንነቱ ነውእችን ልጠይቀ ኃይሉ የእሱ ማንነቱ ነው አደለም አሁን ኃይሉ የእሱ ማንነቱ ነው ሳይሆን ይውል እኔ እያልኩ ያለውት ቆይ አይ እንደሱ አደለም እያወራን የነበረው ሀይሉ የሱ ምንነቱ ማንነቱ እንደዛ አደለም እያወራን ያለበ ማንነቱ ነወይ ስልጣኑ ከእሱ የተለየ ወይ እንዳልኩ ኢየሱስ ፐርሰኑ መጽሐፍ ቅዱስ በስሙ ሲል ፐርሰኑ ነው ሀይሉ ስልጣኑ አገዛዙ ኤቭሪቲንግ ፐርሰኑ ማለት ፐርሰኑ ስትል ምን ማለት ነው ስሙ ይባላል የስልጣኑ አይደለም ስልጣኑ ነው የኢየሱስ ፐርሰን ስትል ምን ማለት ነው ፐርሰን ኢየሱስ ነው ኢየሱስ ስትል ስሙ ኢየሱስ ይባላል ብለው ማመን ኖ ኖ ኖ ራሱ ኢየሱስ እያልኩ ነው ራሱ ማለት ምን ማለት ነው

ቆይ አንዴ አንዴ ምክንያቱም ሀይሉ ከሱ የሚለይ አይደለም ካልክ ጨረስን ተጨባብጠ መጨረስ ነው አሁን ግን የጠቀስ ካጠቅስ ምንም እንደማይገነ አንዴ ላስረዳ እና ወደ ወደ ምጠይቀ ጥያቄ ልለት ይሄን የተባለው ስለ ሰውነቱ ነው በነገራችን ላይ ስለ መለኮቱ ከላይ ራሱን አዋረደ ይልምና ከዛ በኋላ ግን ያንን ሰውነትን ወይም ደግሞ የስጋ ሰውነትን የባርያን መልክ ሲይዝ ግን ያንን የባሪያን መልክ ከፍ አድርጎ በሰማይም በምድርም ኃይል ስልጣን ሰጠው ማለት ነው ስለዚህ ተሰጠኝ ሲል ስለ ሰውነቱ ነው ያ የባሪያን መልክ የነበረው ሰውነት የባሪያን መልክ የነበረው ሰውነት ምን አደረገው ያ አካላዊ ቃል ወረደና ራሱን ዝቅ አደረገና ሲዋሃደው ያ የባሪያን መልክ የነበረው የማን ወደ ከፍታ ወደ አምላክነት ከፍ አደረገው ማለት ነው ስለዚህ ስልጣን በምድርና በሰማይ ተሰጠኝ ሲል ስለ ሰውነቱ እየተናገረ ነው እሱ ከሰውነቱ ጋር የሚገናኝ ስለሆነ ማለት ነውሰውነቱ አምላክ አይደለም እኮ ከተዋህዶ በኋላ ኦፍኮርስ አምላክ ነው እሱን ነው እኮ እያልክ ያሉት ቀድመ ተዋህዶ ግን ቀድመ ተዋህዶ ግን የባሪያ ወይ ከቶፒክ እየተወጣ ነው አሁን የክርስቶስ ክሪስቶሎጂ ላይ ሊገባ ነውእና ወደ ርዕሱ ርሱ ወደ ርዕሱ እንመለስ መሀል ላይ ድምፅ ላሰማ የሆነች ነገር ተናገር ና ሚታርክ ሰላም እንደምናመሳችሁላችሁ ናችሁ ሰላም ብያለው ዩሃዴ ማቴዎስ 281 ስም የሚለው ግን ምንን ያመለክታል ዩሃድ ለዩሃድ ነው ጥቆማ ትሰጣለ ናቲ አውራና የተወሰነ ሁሉንም ጠርተ ሰላም በልል እሺ ዮሃዴ እዮባ እዮባ በአርፋጅ ሊስት ነው የምትመዘገበው አንትዬ ያላገኘዋችሁ ከስራ ያላችሁም ታብታብ አድርጉ አባታችን ነው ብላችሁ አትፍሩ ፕሮፋይሉን ማለት ነው በቃ ይሄን ያል ካልኩ አይበቃም ቀጥሉ ናቲ ራስን አተልቅ ሁሉም የዋልን ቪዲዮ እየከፈተስራስን አተልቅ እኔ በጣም አጭር ጥያቄ ስለሆነ ምጠይቀው ያን ያክል ጊዜ የሚፈጅ አይደለም ዞሮ ዞሮ ኤፊ ያንን ክፍል ኦፍኮርስ ወደ ክሪስቶሎጂ የሚያመራን ስለሆነ የቤተ ክርስቲያን መረዳት ትክክለኛ የመጽሐፍ ቅዱስ ሀሳቡ ማንበብ በቂ ነው ከፊልጵስዎስ መልእክት ከአምስት ጀምሮ እስከታች ላነበበ ሰው ምን እየተባለ እንደሆነ በጣም ግልጽ ስለሆነ እሱ ለተመልካች ወይ ለሰሚ እንተው እና ወደ ቅድም ልጠይቅ ወደ ርዕሱ እንመለስ ወደ ጥምቀት ዙሪያ አንደኛ ጴጥሮስ ላይ ያለው ሀሳብ ልጠይቅና እና ምናልባት ወንድሞቹ የሚጠይቁ ከሆነ ለእነሱ እድል እንድሰጥ ማለት ነው ከቁጥር ሀያ ጀምሮ ያለውን ለአንብብና መረዳትን ትነግረናለ ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል ቀድሞ አልታዘዙም ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል የሰውነትን እድፍ ማስወገድ አይደለም ለእግዚአብሔር የበጎ ህሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል እዚህ ክፍል ላይ አሁን ያድነናል ተብሎ የተጠቀሰው ምንድን ነው የሚል ነው ጥያቄ ው አሁን ትንሽ ደቃት አንድ ሁለት ደቂቃ ትሰጠኛለስ ለአብራራው ይ ሰፊ ሀሳብ ስለሆነ ወይስ ዝም ብለው ግርድፍ ኦኬ እንግዲህ አሁን የጠየቀኝ አሁን ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል የሚለውን ነው የጠየቀኝ ማለት ነው ይህ ውሃ የተባለው እንግዲህ ያድነናል የተባለው ይህም ውሃ የተባለውን ነው እንጂ ጥምቀት የሚለውን አይደለም አሁንም እዚህ ጋ እንደ ቀድሙ ነው ኔ ያለኝ ሀሳብ ማለት ነው ጥምቀት እዚህ ላይ ምሳሌ ሆኖ ተብሎ የተገለጠው ነው ምሳሌነቱም ለውሃው ነው ይህ ውሃ ደግሞ የኖ መርከብ ስምንቱን ነብሳት ያዳነበት ውሃ ነው ታዲያ ይህ ውሃ ያድናል ሲባል በጥምቀት በሚገለጸው መንፈሳዊ ሀሳብ ላይ የተመሰረተ እንደሆነ ነው እንጂ ቀጥሎ ያለውን እንደውም ንባብ ስንመለከት የሰውነት ድፍ ማስወገድ አይደለም ለእግዚአብሔር የበጎሁሊና ልመና ነው እንጂ የሚል ሀሳብ አለ በውሃ የሰውነት ድፍን ማስወገድ ውጫ የሆነ የሚታይ ፍጥረታዊ ክንውን ነው ለእግዚአብሔር የበጎሁሊና ልመና የሚለው ግን መንፈሳዊ ነው እንደምታውቁት መንፈሳዊ ሀሳብ ነው በነው ዘመን የነበረው እንግዲህ መርከቡን ያሳፈፈው ውሃ የሚያመላክተው ይህን ለእግዚአብሔር የሆነ የበጎ ህሊና ነው በጎ ህሊና ማለት በጎ ነገር የተሞላ ህሊና ማለት ነው የበጎ ህሊና ልመና ሲል በውስጥ ካለው በጎ ነገር ከሞላው ህሊና ወጥቶ የቀረበ ልመና ወይም ጥያቄ ሊሆን ይችላል ይህም ለእግዚአብሔር የሚሆን ነው ማለት የሰሙት የእግዚአብሔር ቃልና እውነት እንግዲህ የእግዚአብሔርን ቃል እውነት ከመቀበል የተነሳ ከበጎ ህሊና ወጥቶ የቀረበ ጥያቄ ወይም ደግሞ ከቃሉ ከሀሳቡ ጋር ተስማምቶ ለመኖር የቀረበ የበጎ ህሊና ልመና ብለን ማንሳት እንችላለን ቀጥለው በኢየሱስ ክርስቶስ ትንሳይ ነው የሚል ቃል አለ ይሄ ማለት የበጎ ህሊና ልመናው በኢየሱስ ክርስቶስ ትንሳይ የተረጋገጠ አዲስ ህይወት ለማግኘት የቀረበ ጥያቄ መሆኑን ነው የሚያሳየው ከዛ ቀጥሎ ደግሞ እርሱም መላእክትና ስልጣናት ሃይላይት ከተገዙ በኋላ ወደ ሰማይ ሄደው በእግዚአብሔር ቀኝ አለ የሚል ቃል አለ እንግዲህ በእግዚአብሔር ቀን መኖሩ እኛም በሰማዊ ስፍራ ከእሱ ጋር ያስቀመጠን መሆኑን ያሳያል ኤፌሶን ሁለት ሰባት ላይ በግልጽ ይህንን ሀሳብ ያስረዳል ያብራራል የበጎ ሁሊና ልመናው እንግዲህ ክርስቶስ ከእሱ ጋር እንዲያስነሳን ና በሰማዊ ስፍራ እንዲያስቀምጠን በፈቃደኝነት የቀረበ ጥያቄ ነው የውሃ ጥምቀት ምሳሌ የሚሆንለት እውነታው እንግዲህ ይህ የበጎ ህሊና ልመና ነው ይህም የበጎ ህሊና ልመና ደግሞ በሌላ አገላለጽ በኢየሱስ ክርስቶስ ማመን ነው ቅድም እንዳልኩት ቅድም ስናወራ የአዋርያት ስራው እንዳልኩት ጥምቀት ምሳሌ ሆኖ የሚያድንን ውሃ እንግዲህ የሚያነሰው ሀሳብ የሚያመለክተው ይህን እምነት ነው በአጭር ቃል እንግዲህ የዚህ ክፍል ሀሳብ ስደመድመው ምንድን ነው ጥምቀት ለሚያድነው ነገር ምሳሌ ሆኖ አቀርበዋል እንጂ የሚያድን ሆኖ አልቀረበም አሁንም ኢየሱስ ክርስቶስን ከማመን ጋር ያለ ሀሳብ ነው ብዬ ነው ምረዳው ይህን ክፍል ምናልባት ጊዜ ባገኝ ግን ሰፊ ሀሳብ ባነሳ ደስ ይለኝ ነበር ከመጀመሪያ ከ19 ጀምሮ እዚህ ጋር ላቁ አይ ብዙ እድል ሰጥቻለሁ በጣም አጭር ጥያቄ ነበር የጠየቁ እና ትንሽ አምታታቤ ማለት እያልክ ያለሁ ሀሳብ አንዴ እምነት ነው አንዴ ደግሞ ጥምቀቱ እንደ ምሳሌ ሆኖ እያልክ ስለነበረ ይህም ውሃ ደግሞ ውሃ የተባለው የኖህ ዘመኑ ውሃ ነው ብለህ ነበር ተሳስቼ ነው ሚስ አንደርስታንድ አድርጌ ከሆነ ይህ ውሃ የተባለው ምንድን ነው ፊ ይህ ውሃ የተባለው ጥምቀት እንግዲህይሄ ውሃ የተባለው በቀልአሁን ከዛ በፊት ከዛ በፊት የተናገርኩ ታሰባለ ግን አሁን አንተ ይጠቀኝ ይህ ውሃ የተባለው ነው ምትነው ይህ ውሃ የተባለው ምንድን ነው ይህ ውሃ የተባለው በፍጹም የውሃ ጥምቀት አይደለም ፍዬ ከይቀርታ ጋርምሳሌ አንዴ የት ነ ያለው ስልህ እኔ ደምረው ቤት አደለሁም አደለም መልሱ ደምረው ቤት አደለሁም ሳይሆን መልሱ ያለበት ናታኒም ቤት ነኝ ወይም ናታኒም ጋር ነው የሚባለው በደንብ ስባል ይህ ውሃ የተባለው ምንድን ነው ብዬ ስጠይቅ የውሃ ጥምቀት አይደለም አይደለም መልሱ ይህ ውሃ የተባለው ይሄ ነው ብለ ነው የምትመልስልኝና ይህም ውሃ የተባለው ምንድን ነው ነው ጥያቄ እኮ አሁንም ይሄንን ሀሳብ አሁን የዋድዬ እንድትረዳ የሚፈልገው አጭር መልስ ከሰጠው ኮንሴፕቱን ትስትብኛል ስለዚህ አሁን የምትጨምርልኝ ከሆነ ያስቀረውትን ሀሳብ ልናገርና ሰፋ ያለ ሀሳብ ግን አሁን ጠይቀ እችን ብቻ እሰጥሃሉ ሀሳቡን ይውል ቅድም ኮ ሰጠውክ ሀሳብህን የሰጠው ሀሳብ ሚስኮት እንዳላረግ አሁን እያጠረነው ነው እንድንሄድ ነው እያነበብክ ስለሆነ ስትፈታ የነበረው ይህም ውሃ አልክ አንዴ እምነት ነው አንዴ የኖህ ውሃ ነው እያልክ ስታወራ ስለነበረ ገልጸ እንድታደረግልኝ ይህም ውሃ የተባለው ምንድን ነው ነበር ተምታቶብህ ነው እንጂ አንድ ነው ተምታቶብኝ ከሆነ ታጠራልኛለ ስለዚህ ይህም ውሃ የተባለው ምንድን ነው ስታጠራልኝ ማለት ነው እሺ አሁንም ሁለት ደቂቃ ትሰጠኛለ ይህን ውሃ ምንድን ነው በጣም ቀላል አደለም ይህን ምን ታብራራዋለ ያብራራኸው በአጭሩ ስትገልጽልኝ ይህም ውሃ የተባለው ምንድን ነው ነው በጭሩ እሱ ነው ማብራራው ዋድዬ መጀመሪያ መልሱን ስጠኝና ማብራራት ካለብ ይሰጣለ ኖኖ ኖ እንግዲህ ይህ እያለ እየጠቆመልን ነው እንግዲህ የተጠቆመው ይህ የተባለ ምንድን ነው ለሚለው ምንም አብራሪ ኳ ያስፈልገውም ፋ ይህን ነው በለኝና ታብራራበት የፈለክበት መንገድ ራራበትሚገባ ከይቀርታ ጋር በጣም ይቅርታ መል እየገባሁበት ስለሆነ እንድታብራራ ሰማሁ ካረለ አሁንም ደግመ ብታብራራ ከወንፊት እያደረክ ወይም ደግሞ ያ ራሱ ልትደግመው ትችላለ እንጂ የጠራ ነገር አይደለም የምትነግረኝ አሁን ይህም ውሃ የተባለው በጣም ቀላል ነው ይሄ ነው ብለንገረኝና ከዛ በኋላ እሱን ይዛለው ይህ ያልኩበት ምክንያት የሚለው ማብራራት ካለብት አብራራለ ችግር የለው ይህም ውሃ የተባለው ግን ምንድን ነው መጀመሪያ አሁን አሁንም ልብ ብለስማኝ ልብ ብዬ እየሰማወቅ ነው እውነት ይህ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል የሚል ሀሳብ አለ ኦኬ ይህም እንግዲህ የገባው እንግዲህ ያድነናል የተባለው ይህም ውሃ የተባለው ምሳሌ ሆኖ የሚል ሀሳብ ይዞ መጥቷል ምሳሌ ሆኖ ምሳሌው ጋር ደረስ ካየ ውሃውን ዘለልከውና ምሳሌ አሁን ደረስመጀመሪያ ታርጉመውና በጣም ይቅርታ ቅድምም እዛ ዘለህ ሄድክና ይህም ውሃ የሚለው ከዛ አንዴ እምነት አንዴ የንሁጥም ውሃ እያልክ በጣም ስላምታታህብ በጣም ከይቅርታ ጋር አሁንም ይህም ውሃ የተባለው በአክባ ጭሩ ምንድን ነው ይህም ውሃ የተባለው ኖ ይህን ሞ የተባለው ኮ ጥቅሱን መፍታት አያስፈልግም አያስፈልግምተውኩት መፍታት አያስፈልግም እንተው እሺ ልቀጥል ልቀጥል አንዴ ምን እንደሆነ እናገርልፊ እኔ እየጠየቅኩ ልሂድ በቃ መፍታት አያስፈልግም ብለኛል ትችዋል ሳሌታነበው ይገባል ነው ምን እሺ እሺ በቃ ተውኩት ኮ አሁን ቀጥዬ ደግሞ ልጠይቅ ምሳሌው ሆኖ

ግድ የለም ሰው ያሰለቻል እውነት ለመናገር ቅድም እያነበብክ ስለተረጎምከው ካነበብከው ከገባ ብዬ የነበረ ያን ያክል ሰው ማሰልቸት የለብንም ደግመ አንብበ እንትን ማለቱ በጣም ያስቸግራል ኒስ አመሰግናለሁ ጥቅሱን አንብቤው ቨርስ ባይ ቨርስ እንፍታ ነበር ያልኩሽ ከንትን ካል ክሽ ችግር የለም አመሰግናለሁ እናመሰግናለን በነገራችን ላይ አንድ የሆነ ነገር ላሳያችሁና እንጨርስ ማለት ሰው ቁም ነገር እንዲይዝ ማለት ነው አዲሱ መደበኛ ትርጉም በምን አይነት መንገድ እንደሚፈታው እኔውና ምናልባት ግን ከሆነ ብዬ ነበረ ቦታ የለቀቁት እኔ እሺ የሆነ ነገር ነው ወይስ በኋላ አይ አሳይቷል አሁን ችግር የለውም የተወሰነ ጊዜ ናቲ በትልቁ ስለሆነ ችግር የለም ቀጥል አሁን መክፈት ትችላለ ቪዲዮ ደሜ ዛሬ ካልጨመኳችሁ እያለን ነው እዮባ ትላለ ደሜ ዛሬ በአካል ተገናኝተን እንደዛ ሰላም ተባብለ እንደሚ በጣም ማታ ካልጨመኩ ትለኛለ ምንድን ነው ኔኮ ደሜ ግን ኤፍን ሰምቶታል ከሱ የተለየ ነበረ በወንድማማሾች መካከል እንዳይል ደግሞ ደምረ ወንድም ለማለትእንትሳትል በፊት ሳታነበው በፊት መጽሐፍ ቅዱስ ላይ ብቻ ነው ሰዋሰው ሰው የማይሰራው ግራማቲክ አ እኮ ያው ሰው የሰው ቋንቋ ነው ሰዋሰው አለ ሁሉም ሁሉም ጥቅስ ላይ እንዴት ሰው አንዱን እንኳን ቢጥስ እሺ ሁሉም ጥቅስ ላይ እኔ እንጃ ግሪኮች ቢሰሙ ይሄንን ነገር ይስቃሉ በአማርኛም ግልጽ ነው በአማርኛም ግልጽ ነው በእንግሊዝኛም ግልጽ ነው ግን ሰዋሰው የሰዋሰው አስተማሪ ግራማቲክ ስ ቢሰማ እኔ እንጃ የፕሮቴስታንት ካልሆነ በስተቀር እና እስቲ ሰዋሰው ምን ነበር እነሱ እኔ እንጃ ይቀር ለማንኛውም ብዙ አይነት ነገሮች የራሳቸው ቋንቋም ስላላቸው ትናንትና ያሉ ማለት ለመላክ ይዘጋጃሉ ማለት ነው ሲለን ነበረ ማን ሲኤንቪ እሱ እንደዛ ሲለን ነበር ግራመር ምናምን ቋንቋ ምናምን በቃ የራሳቸው አዲስ ስንትን ካላቸው መፍታት ከፈለጉ እንደዛ ይፈታሉና የቋንቋ ህግ ምናምን አይሰራም ከተመቻቸው ለእነሱ እምነት የሚደግፍ አይነት አፈታት ካለ መፍታት ነው እና እንደዛ ነው ባለፈው እንዳልከው ቅዱስ ቁርባን የሚለው ሙስሊሙ ገብቶ ቅዱስ ቁርአን ብሎ እንዳነበበው እነሱም ጥምቀት የሚለው እነሱ ጥምቀት አያድንም ብለው ሳ እምነት ብለው ነው የሚያነቡ እንደውሱ እንኳን ቁርባን ቁርአን ተመሳስሎበት ነው እነሱ ጥምቀት እምነት እያሉ ነው የሚያነቡት እና ለማንኛውም እንቀጥ እቺን ላንብብላችሁና ደምረውም ስለገባ ወደ ቀጥል ውሃ የጥምቀት ምሳሌ ይላል ውሃው የጥምቀት ምሳሌ ሆኖ ነው የሚለው የትኛው ውሃ የኑህ ዘመን ውሃ በኑህ ዘመን የነበረው ውሃ ለምን ምሳሌው ነው ለአሁኑ ጥምቀት ስለዚህ አሁን ያድነናል የሚለው ቃሉ አሁን ያድናል የተባለው ጥምቀት ሆኖ ማለት ነው አሁን ያድናል የተባለው ነው? ጥምቀት ነው እንዴት ማየት እንችላለን ው አዲሱ መደበኛ ትርጉም እንዲ ነው ውሃ የጥምቀት ምሳሌ ሆኖ በዚህ ቦታ ሁለት ስዕላዊ መግለጫዎች ቀርበዋል የኖህ የጥፋት ውሃ ጥምቀትን ጥምቀት ደግሞ ድህነትን ያመለክታል ስለዚህ የኖህ የጥፋት ውሃ ለማን ምሳሌ ነው እያለን ነው ለጥምቀት ምሳሌ ነው ጥምቀት ደግሞ ድህነት ተሰውይ እሺ ያመለክታል ካለ በኋላ ውሃው ጥምቀትን የሚያሳይ ስለሆነ ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ ማለትም ከጥፋት ውሃ የኃጢአተኞቹን ሞት ውሃ ሞት በጥምቀት ደግሞ የክርስቶስንና የአማኞችን ሞት ቢናገርም ይላል ቢናገርም ሁለቱ ለጥምቀት ምሳሌው ነው ካለ በኋላ ይህ ጥምቀት ደግሞ የኃጢአተኞችም በንሁ ዘመን ለነበሩ ለኃጢአተኞች ሞት የሚያሳይ ነው የጥምቀት ግን ሞቱ የማን ነው የክርስቶስና የአማኞችን ሞት የሚናገር ነው ካለ በኋላ የሚያድን ውሃ ነው እዚ ጋር ይታያችኋል የሚያድን ውሃ ነው የተባለው ጥምቀቱ ነው ማለት አሁን ያድነናል የተባለ የጥምቀት ውሃ ነው የሚያድን ውሃ ነው ይላል ጥምቀት የድህነት እምርት በመሆኑ የክርስቶስን ሞት መቀበርና ትንሣኤ ስለሚያሳይ ከእርሱ ጋር አንድ መሆናችንን የሚያመለክት ነው ካለ በኋላ ሮሚ ስንት ይጠቅሳል ስድስት አራት ሮሚ ስድስት አራት ስለዚህ የሚያድን ውሃ ነው የሚለው የጥምቀትን ውሃ የሚያድን ውሃ የተባለው ጥምቀትን ነው ማለት ነው ይሄን ላሳያችሁ ነው ኒስ ቀጥሎ ሲታይፕ ነው ደግሞ ቻርጀር ላስቀና ብይ ከሆነ አንተ የቴክኖ ቻርጀር እየተጠቀምክ እስከ መቼ ከቴክኖ ውጣ ይቆራረጥ ነበር ቀጥሉ አልሰማችሁትም ደሜን እኖረው አይ ሰምተነዋል ግን ይቆራረጥ ነበር ካሜራ ስለበራ ሊሆን ይችላል እና ተሰምቷል መጨረሻተሰምልመጋዚዙ ተቀምጦ እኮ ነው ይዘው የአዲሱ መደበኛ የፕሮቴስታንቶች መጽሐፍ ነው አዲሱ መደበኛ እኛ አይደለም እና አዲሱ መደበኛ ላይ ይሄ እይታ መኖሩን ዮሀን እንደም ያነሳለታል ብዬ እየጠበኩ ነበር እና ሲወጣ እየሰማው ግን ስታካርጎ ማይኬን ማብራት አልቻልኩም ነበር እንጂ እሱ ራሱ ይህን አንብቦ እንዲፈታልን ነበር ፍላጎቴ ለማንኛውም ቀጥሉ እኔም መራው ነበር እና ይሄ ምን ማለት ነው ስለው እያነበብኩ ልፍታ ወይ እያነበብ ዋዴ ኤፊ ቅድም ከኔጋ ሲያወራ ከሆነ ይሄ ከንትን ጋር በተገናኛል አደለ ልባቸው ተነካ የሚለው እምነት ነው እንዳመኑ ነው የሚያሳየው ብሎ አዲሱ መደብኛ ያስቀምጣል ና ፊ ምልከታ ስላስቀምጠ እዛ ላይም እንትን ያው ላለማድረግ ነው አይ ቲንክ አንተ ያለፍከው እንደዚህ እንትን ብሎ ያው እይታ አይደለ ምናምን ብሎ ስለጀመረ ቅድምም ፕላስም ደግሞ የእሱ እይታ ካየን በኋላ ምናልባት ይሄንን እስትቀበለዋለሁ የሚለውን ሀሳብ ነበረ ግን ደግሟን ብቦት እንትን ከባድ ነው ማለት ሰውም ይሰለቻል እና ለዛ ነው አንዳንዴም እንዲህ በተረጋጋ መንፈስም ደሜ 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 እዮ በቆያ እንዴ እንትን አገስት ላይ እሱን አንተ ከናን አለ ኮይ ለምን እናወራውና ኦኬ እቴ ደደ አደሚ ሚዩት ላይ ነው ያወራከው ሆነ የሚገርም እኔ ነኝ ሚዩት ያደረኩትና ቆይቶ አልገስተ ከላከ ተኝቶ ሊሆን ይችላል ደክሞት ከና ከናዝሬት አዲስ አበባ ደሚ አግሮ ነው እንደ ይመጣው ኮይ እና ደሚ እና ሰናብቱ በቃ እየሰማም ስለላለውና ከናን እናስገባውና ጥይ ከናን ዛሬ እንደው ቅድምም ምዚ ነው የተገናኘ ነው እዚሁ ቤት ነው አለ አሁን ነው ሌላ ጊዜ የተገናኝ መስለ ለምን እንደሆነ አላቀም ይሁራ ታወረዋል ቅርብ ቅድም ቤት ከገባው በኋላ ቅድም ነበር ሰይፌው ነበር አላውራ አሳቡ ላይ ከአንተ ጋር ለውራም ሲል ሰየፍኩት በቃ እግዚአብሔር ከአንተ ጋር ብዬ እዮ በአውራውሽ ቀጥል አንተ የሰየፍኮ መስሎ ነው እንጂ ግን እኔ ነበርኩ የሰየፍኩት ልካፈል ብዬ ነው ሰይፈድ አንዳንድ ቀን ስለሆነ በስልጣነ አንደኛ ጴጥሮስ ምዕራፍ 3 ላይ ያለውን ሀሳብ እየተነጋገርንበት እና አሁን ያድናል ተብሎ የተገለጸው ምንድነው ነው እያቱ ጋር ያለው አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 እ ላይ አልከፍት ምክንያቱም ኔትወርክ ትንሽን ትን እያለ ስለሆነ እጅ ላይ መጽሐፍ ቅዱስ የለም ለአንበ ብለን ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኑ ዘመን በቆየ ጊዜ ቀድሞ አልታዘዙም ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ያድነናል የሰውነት እድፍ ማስወገድ አደለም ለእግዚአብሔር የበጎ ህሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል አሁን ያድናል የተባለው ምንድን ነው አሁን ያድናናል የተባለው ጥምቀት ነው ነገር ግን ጥምቀት ማለት የውሃ ጥምቀት አደለም የምን ጥምቀት ነው በኢየሱስ ክርስቶስ መጠመቅ ምን ማለት ነው በኢየሱስ ክርስቶስ መጠመቅ ማለት ኢየሱስ ክርስቶስን መልበስ ማለት ነው ኦኬ ኢየሱስ ክርስቶስን መልበስ ኢየሱስ ክርስቶስ መልበስ ተብሎ የተገለጸው ጥምቀት የምን ጥምቀት ነው መልበስ ይሄው ነው ጥምቀት የሚባለው ኦኬ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስን መልበስ በጥምቀት እንደሆነ የተገለጸበት እና ያጥምቀት ደግሞ ነው ተብሎ የተገለጸበትን የመጽሐፍ ቅዱስ ክፍል ነገረኝና እሱ ጋር እስቲ ደግሞ እናወራለን ገላትያ ላይ ያለው ማለት ነው ገላትያ ስንት ምዕራፍ ሶስት ሀያ ሰባት ገላትያ ሶስት ሀያ ሰባት እንደዚህ ይላል ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል ይላል ይሄ ጥምቀት የምን ጥምቀት ነው በኢየሱስ ክርስቶስ መጠመቅ የምን ጥምቀት ነው ያልኩ በኢየሱስ ክርስቶስ መጠመቅ የኢየሱስ ክርስቶስ ጥምቀት ነው ብለህማ ቅድም ነገርከኝ የምንድን ነው የማን አይደለም ግልጽ የማን ሳይሆን ያልኩ የምን ነው ያልኩ የክርስቶስ ክርስቶስን ውስጥ መግባት ማለት ነው እሺ ሰው በዚህ ጥምቀት ካልተጠመቀ ይድናል አይድንም ጳውሎስ በዚህ ጥምቀት የተጠመቀው መቼ ነው ኢየሱስ ክርስቶስን እስያሳይን ክፍሉ ያሳየን ክፍሉን ምንም የለው ኢየሱስን ሲያምን በዚህ ጥምቀት ተጠመቀ የሚለውን ሮሜ ምዕራፍ ላይ ኢየሱስ ክርስቶስን በማመን እንደሚዳን ተናግሯል ራሱ ስለዚህ እኔ በምን ይዳናል አደለም ያልኩ በምን ይዳናል ሳይሆን ጳውሎስ በዚህ ጥምቀት የተጠመቀበትን አሳይን ያልኩ በራሱ በጳውሎስ ነው ጳውሎስ ጋ ነው በዚህ ተጠመኩ ያለው ብሎ ባይናገርም ግን ካልተናገረ አንተ አልክ ማለት ነው አይደለም ጥያቄን ልታስተካክልልኝ አትችልም አላልኩም ወዳጄ የጠየቅኩ የኔን ጥያቄ አንተው ነው ለእኔ እንዴት ነው ነገሩ አልሞትኩም እኮ ከና ጥያቄን እንዲህ ነው ብዬ መግለጽ እችላለሁ የሰማኸው እንኳን ስህተት መሆኑን ከነገርኩ እኔ ም ባለመብቶ መብቷን አደለህም ምክንያቱም ከኔ የሰማኸውን አንተ እየተናገርክ ስለሆነ ማለት ነው የኔን ጥያቄ እኔው እያለው እንዲህ ነው ብለ ድርቅ አትበል ራሴ መጠየቅ ስለምችል መንብዬን የጠየቅኩት አውሎስ በዚህ ጥምቀት የኢየሱስ አላልኩም ሰው እንዴት ነው መቼ ነው ነው የሚል ቃል ራሱ አልወጣኝም ያልኩት ሁላችሁም በደንበ ስሙ እሱ የጠቀሰው ጥምቀት ገላትያ ላይ ያለው ጥምቀት አለ የምን ጥምቀት ነው ስለው የኢየሱስ አለ እሺ ይሄን ጥምቀት ያለዚህ ጥምቀት ይደናል ነው ያልኩት ተመጀመሪያ አይድንም አለ ከዛ ቀጥዬ ምንድን ያልኩት ጳውሎስ በዚህ ጥምቀት ተጠምቋል አልኩት አዎ አለኝ ከፍታ አሳይን ስለው ሮሚ 10 ላይ እኮ እንደሚዳን ተነግሯል አለ እኔ እንደሚዳን ተናግሯል አልተናገረም ሳይሆን በዚህ አንተ ባልከው ጥምቀት የተጠመቀበትን አሳየኝ ነው ያልኩ ይያልኩ ነው ስለዚህ ጳውሎስ አንተ ባልከው ጥምቀት የተጠመቀበትን አሳይ አልተጻፈም አልተጻፈም ስርት ስሬት ያገኘው በየትኛው ጥምቀት ነው ሁላችሁም አርጋችሁ ስሙ በኢየሱስ ክርስቶስ በመጠመቅ ቀድም ያለውን ግን አልተጻፈም ስላለኝ እስኪ ጳውሎስ የተጠመቀበትን እና የኃጢአት ስሬት ያገኘበት እሱ በኢየሱስ ጥምቀት ስለሆነ እሱን ደግሞ ይፈታልናል ማለት ነው እንደዚህ ይላል የሐዋርያ ሥራ ምዕራፍ 22 ላይ ይቅርታ ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀጥር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያ ያንጸባረቀ ፈጋሽ በማለሽ በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለ የሚለኝን ድምፅ ሰማው እኔ መልሼ ጌታ አንተ አልኩት እርሱም አንተም የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ ከእኔ ጋር የነበሩ ብራኑን አይተው ፈሩ የሚናገረኝን የእርሱን ድምጽ ግን አልሰሙም ጌታዬ ምን አልኩት ጌታም ተነስተው ወደ ደማስቆ ታደርገው ዘንድ ስለታዘዘው በዚያ ሁሉን ይነግሩሃል አለኝ ይላል በዚህ ጊዜ አምኗል ጳውሎስ በዚህ ጳውሎስ አላቅም እርግጠኛ አደለው ማመኑ አልተጻፈ እርግጠኛ አይደለም እሺ ከዚህም ብርሃን ክብር የተነሳ ማየት ባይሆንልኝ ከኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ በዚያም የኖሩት አይሁድ የመሰከሩለት እንደ ህጉን በጸሎት የተጋ አነኔ የሚሉት አንድ ሰው ነበር እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድም የሳውል ሆይ እይ አለኝ እኔም ያን ጊዜውን ወደ እርሱ አየሁ እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና የጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና አሁንስ ለምን ትዘገያለህ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ይላል ከኃጢአቱ የታጠበው መቼ ነው አሁን ነው እያነበብከው ነው መቼ ነው ማውራት ይችላል ግን መቼ ነው ነው እኮ አሁን መቼ ነው ይያልኩ እኮ መቼ ነው አሁን ሳነበው ጥቅስ ነው ያነበብኩት ጥቅስ አነበብኩና የተረዳኸውን ጠየቁ ተመለሳለ ይየመለስኩኝ ነው እኮ መቼ ነው ባነበብኩ አይ ችግር የለው በመጥመም ነው እያረካ ያለው ይሄ ጥምቀት ቅድም አንተ ወደ ኢየሱስ ውስጥ መግባት ብለ ያልከው ወይም በኢየሱስ መጠመቅ ብለ ያልከው ነው ይሄ ጥምቀት ተመልከቱ ምዕመናትና ምእመናን ቀደምን ብሎ ነበር ጳውሎስ አንተ ባልከው ጥምቀት የቱ ጋር የተጠመቀው ስለ ምን ብሎ ነበር? አልተጻፈም ብሎ ነበር አሁን ተጻፈ አሁን ጋር ነው አሁን ወይ አሁን ማለት

ጳውሎስ የቱ ጋን የተጠመቀው ብዬ ስልህ አልተጻፈም ነው ያልከኝ ይህን ጥቅስ ጠቅስልህ እና ይሄ ጥምቀት ያ በኢየሱስ መጠመቅ ነው ብለ ያልከው ነው ወይ ስልህ አዎ አልከኝ ከዛን ግን ቅድም እኳ አልተጻፈም ብለህኛል ስልህ አሁንም አልተጻፈም አልከኝ ምን ሆነ ነው ጠያቄ እኔ ጠይቅ ጥያቄን ሲጀመር አልተቀበልጊዜው እንደተጻፈ አድርገህ እያወራ ነው ስለዚህ አሁን እንደዛም አደለም እንደዛም አላልኩ አንደኛ ሁለተኛ ራስ ጠይቀ ራስ እየመለስክ ነው እስሮማን እየሰራ ነው ማለት ነው እኔ አሁን ጊዜን ያመለክታል አላልኩ ያልኩት ምንድን ነው አስቀድመህ በኢየሱስ መጠመቅ ነው ብለ ያወራኸውን ይህን ጥምቀት ጳውሎስ የቱጋን የተጠመቀው ስልህ አልተጻፈም አልከኝ ጳውሎስ እዚህ ጋር ተጠመቀ ኃጢአትም ታጠብ የተባለበትን አምጥቼ ይሄ ጥምቀት ያኛው ነው ወይ ቅድም ያልከው ነው ወይ ብዬ ስጠይቅህ አዎ አልከኝ ከዛ ምን ሆነ እሺ ቅድም ገላትያ ላይ ያልከው ከዛም ደግሞ ጳውሎስ እሱን ጥምቀት ተጠምቋለ ብዬ የጠየቁ አዎ ተጠምቋል ግን አልተጻፈም ያልከውን ያንን ጥምቀት የሐዋርያ ሥራ ምዕራፍ 22 ቁጥር 16 ላይ መጣውና ይሄ ጥምቀት ቅድም ያልከው ጳውሎስ ተጠምቋል ግን አልተጻፈም ያልከው ጥምቀት ነው ወይ ስልህ አዎ አልከኝ አዎ ካልከኝ ቅድም አልተጻፈም ብለህ ነበር አሁን ከየት መቶ ተጻፈ አልኩ መልስ ምንድ ነው አሁንም ደግሞ በዚህ ሰዓት ተጠመቀ የሚለው እኔ መቼ ተጠመቅ አለው አላልኩ አልተጻፈም ያልከኝን ያንን ጥምቀት አሁን ተጽፎ ነው ወይ አዎ እሱ ጥምቀት ነው ያልከኝ አልኩ አሁንም መልሴ ምንድን ነው በደንብ አዳምጠኝ እ በደንብ ልብ ብላ አዳምጥ ያልኩትም ማለት ነው ምን ብለ ጠየቀኝ ገላትያ ምራፍ ሶስት ላይ ስጠቅስል ይሄ በዚህ የተጠመቀበት ተጽፏሉ ያልኝ አልተጻፈም እሺ መጣ የዋር ስራ ምራፍ ሀ ሁለት ላይ ትእዛዙን ነገርከኝ የማንን ተሳሳትክ ተሳሳትክ አጎደልክ ክኔ ካልኩት ላይ ጳውሎስ እሱን ጥምቀት ተጠምቋሉ ነው ያልኩ መጀመሪያ ምን ይሄ አይ አልተጻፈም ከዛ ምን ወደ ወደ ላይ የተጻፈው ምንድነው የጳውሎስ መጠመቅ አይደለም ጳውሎስን ተጠመቅ ያለው ነው ስለዚህ ተጠመቅ ያለው ተጻፈ እንጂ ተጠመቀ የሚለው አልተጻፈም። አሁንም ቢሆን አልተጻፈም ማለት ነው ተጠመቀ እሺ ጨረስክ በጣም ጥሩ አስቀድሜ የጠየቅኩ ጥያቄ ጳውሎስ አንተ ያልገውን ጥምቀት ተጠምቋለ ነው አንተ ምን ነበር ያልከኝ ተጠምቋል በምን አወክ እንደተጠመቀ የዳነ ስለሆነ ጳውሎስ እንዲ አልተጻፈም ብለኛል ነበር እንዴ የዳነ ሰው ተጠምቋል በዚህ አሁን እኮ የሚያድን ጥቅእእርግጠኛውን ክበትን ክበትን አሳይ እርግጠኛውን ክበትን ጳውሎስ መዳኑ አደለም መጠመቁን በዛ ጥምቀት ጳውሎስ በመዳኑ የዳነ ስለሆነ በዚህ መጠመቁን እርግጠኛ መጠመቁን ግን እርግጠኛ እርግጠኛ ክርስቶስን ያለበሰ የዳነ ስላልሆነ የለበሰ ግን የተጠመቀ ነው በዚህ ሄዶ ወደ ቤቱ ገባ እጁንም ጭኖበት ወንድም የሳውል ሆይ ጌታ እርሱን በመጣበት መንገድ የታየ ኢየሱስ ነው ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ ወዲያውም እንደ ቅርፊት ያለ ካይን ወደቀ ያን ጊዜም ደግሞ አየ ተነስቶም ተጠመቀ ምን አገኘ ምን ተጠመቀተጠመቀተጠመቀ ቅድም ምን ብለይ ነበር መጠመቁን አያሳይም ተጠመቅ እንደተባለ ብቻ ነው የሚያሳየው ብለይ ነበር የሐዋርያ 9 ላይ ደግሞ መጠመቁን አሳየ ሻውንስ ምን እንበል የሐዋርያ 19 ላይ የተጻፈው ስለ ጥምቀት ነው ኦኬ ሐናንያ ሐናንያ ሁለቱንም ያዘዘው ማለት ነው የኢየሱስ መጠመቅን ያዘዘው ሐናንያ በኢየሱስ መጠመቅን ሃናንያ ነው የሚያዘው አላዘዘውም አዘዘው እስቲ በኢየሱስ መጠመቅን በኢየሱስ መጠመቅን ሐዋርያቱ እያዘዙ የተጠመቁበትን አሳይኝ በኢየሱስ መጠመቅን እንግዲህ ምን ማለት ነው መሰላችሁ በኢየሱስ እንዲጠመቁ የሚያዙት ሐዋርያት ናቸው ሐዋርያት የሚያጠምቁት ግን የውሃ ጥምቀት ነው ዘይገርም ነው እንግዲህ ክርስትና ይላላ አዚ ጋር ነው ዋናው ጥያቄ አይ ብሎታል አላለውም አይደለም ዋናው ጥያቄ አሳይ ነው ነው ያልኩት ብሎታል አላለውም የኔ ደግሞ ጥያቄ ነው እሱ እኔ ጠየቅኩ መሽመለስ ክና ነው አንተ ጠያቂ ሆንከው እንዴ ለምንድ ነው ማልጠየቀው ሁለታችንም እንጠያየቃለን አንተ ብቻ እኔ ጠየቅኩን መልስ መጀመሪያ ከናን በጥያቄ ውስጥ እንድትደበቅ መቼ ምድል እንደምሰጥ ትገምታለ ብዬ አላስበ በ ይህን ጥያቄ መልስ መጀመሪያ ተጠመቅ ብሎታል አላለሁ ከዛ መልስ ላሉ ሺ ብሎታል በ ስለዚህ የምን ጥምቀት ነው እሱ በኢየሱስ የመጠመቅ ጥምቀት በኢየሱስ የመጠመቅን ጥምቀት በኢየሱስ የመጠመቅን ጥምቀት የሚያዘው ማን ነው እሲ በኢየሱስ የመጠመቅን ጥምቀት እንዲያዙ የተሰጠበትን የመጽሐፍ ቅዱስ ክፍል አሳይ በኢየሱስ መጠመቅን ሐዋርያት እንዲያዙ የታዘዘበትን ስጠኝ ከኑ ከናን ይሰማል አሁን ጥቅሱን እየጠበቁ ነው ይሰማል በኢየሱስ መጠመቀን ሐዋርያቱ እንዲያዙ የተሰጠበትን ቦታ ጠቁመኝ እያልኩ ነበር ይሄው እዚ ጋር ተጽፏል የቱ ጋየቱ ጋየቱ ጋ የሐዋርያ ስራ በኢየሱስ መጠመቅን የሚል አሳይኝ አይልም የሚለውን አሳይ አሳያኝ በኢየሱስ መጠመቅ የሚለውን ተጠመቅ ብሎታል ተጠመቅ ብሎታል አላለውም አይደለም የጠየኩት በኢየሱስ መጠመቅ በኢየሱስ መጠመቅ ነው የጠየኩት ከናን ሪከርድ እንደተደረገ ግን ተስፋ አደርጋለሁ በነገራችን ላይ ምን አልከኝ አይሰማም አይ የውይይቱ ርስ አይሰማም ሆነ ነገሩ አይሰማም ይሰማል ቃጠልሽ ጋድ አይ ላይ አይደለም እኔ አንተ እኮ ነ ያው ሮ አስተካክል ምንድን ነው እኔ አልተጣራሁም ሰዎች አይ አሶርጃ መልሰ መልሰላክ ምክንያቱም ቀድም ያወራውትን አሁን እየሰማ ያለውና እሱ ሳምቶስ ኪቸርስ መጠበቅ ራሱ ግን ነው አዛ ነው ውጭ ያሉ ሰዎች አይገባኝም እኔ ኔትወርክ እንዲ ነው እንዲ ነው ሲሉ እኛ እዚህ ሸገር ደቀብለን ኔትወርክ ፐርፌክትሊ እየሰራለን ትንሽ ግራ ያጋባኛል እኛ ላይ ተጠመቀ የሚል የለም እኮ ነበረ ሀሳቡ ግን አይደል ተጠመቀ የሚል አልተጻፈም አለ ቃል በቃል ይኸው ተነስቶም ተጠመቀ አለ ቀንድ ይሄ ደግሞ የውሃ ነው አላለም በምን ለይኸው እና ሁለቱንም ደግሞ አናንያን ያለለው አናኔየራሴን ድምጽ እየሰማት ነውው ከን ይ ከናን ከናአን እስኪ መልሰ ትችአስተካክለው አማኑና ግባ እስኪ ግባው ከምትለውብተ ምከረው ወይ ወይ እንዲህ ከሚሰቃዩ አንደኛቸው መጽሐፉን አናምንም ብለው ቢገላገሉስ በነገራችን ላይ ምዕራፍ ዘጠኝ ላይ ያለውን ነው ው ጳውሎስ የሚተርክላቸው እንጃ በነገራችን ላይ እንትኑም ፍርዱን በጣም ከባድ ነው አንድ ስላም ይሻላል ከነሱ ማያቅ አንድ ስላም ያልከፈተ ይሻላል እንደዚህ ለማጣመም ከመጨነቅ አንደኛውን አናምንም በቃ ከማን እንዲሁም እንትን አላቸው በቃ ሰውን የሰጠን ሰዎች ይሳሳታሉ የቤተክርስቲያን አባቶች ተሰብስበው ስለሰጡን ያው ቅድምም ሲባል እንደተነበረው በቃ እኛ ከሰው አንቀበልም ልክ ቁራን ከሰማይ ወረደ እንደተባለ እንደዛ ካልተሰጠን አንቀበልም በቃ እና በጣም አስቸጋሪ ነው ሰው አለማመን ይታገላል እንትን ነው አይ ባይዘዊ እዮባዬ ግልጽ ነው አይደል ለሚሰሙ ሰዎችም ሪከርድ ሪከርድ ሰዎች ይኖራሉ እዮባም ቀደም እንዳልከው አዲስ ያረገ ሙሉ ታሪኩን ወይ ወይ ይቀጥል አለኝ አርጋለው ጠዋትም ከሁለት ሰዓት በላይ ተወያይተናል እዛ የመካን ኢየሱስ አማን የሚባለው ልጅ በጣም አስገራሚ ልጅ ነው ሊደርሽቡ ሲያወያይ ዛሬ ስለ ጥምቀት ከቶፒክ ሲወጣ ራሱ ነው የሚያስቆማቸው ስለ ጥምቀት ተነስቶ ስለ ጻልሽ ጥምቀት ማንሳት አይቻልም በተሰጠው ርስ ላይ ሁለት ሰዓት ከአንድ ደቂቃ ቀጭች ያለው የሚገርም ውይይት ተደርጓል ላሰማችሁ አንድ ነገር ቅድም ፍሬምን የጠየኩትን ጥያቄ አላማው ገብቷቸኋላል አሁን ደግሞ ዳኒን የጠየኩትን ጠዋት ስሙና በዚህ ላይ ትወያዩበታላችሁ ላችሁ ነው ገና አይዲት አላረኩትም እንዳለ ነው መወርደው ስለ ጥምቀት ስለሆነ ቶፒኩንም አልቀየርኩትም ካሜራ እንዴ ነው የሚዞራዞርኩላችሁ ትንሽ ከፍል አርገው ስሟቸው ደው ቤት ከፍተው ውይይት እንደዚህ በሰላም ማድረግ እንደሚቻል ዳኒ ስላገኘው ደስ ብሎኛል ዶክተር ዳኒ ከአሁኑ ጋር የተያያዘ ጥያቄ ነው ያው በጣም አንተ አድምተ ስድስት ስድስትን ስታስተምር ስለነበረ ዛሬም ስትጀምር በሱ ነው የጀመር እና ጥያቄ ምንድን ነው ቅድም ስትጀምር የመጀመሪያ ድል ሲሰጥ አማን ይሄ ምናልክ የምንቀበርበት ወይም አዳማዊ ማንነታችንን የምንተውበት ብለሃል እና ሰዎች ሲጠመቁ ወይም በጥምቀት ሲቀበሩ አዳማዊ ማንነታቸውን የሚተውበት ከሆነ በውሃው በኤች ቱ ብቻ ነው ወይስ እዛ ውሃ ውስጥ መንፈስ ቅዱስ አለ ወይስ ኤች ብቻ ነው ማንነትህን አዳማዊ ማንነትህን የሚለውጠው ለማለት ነው ከገባ ጥያቄ ወይም አማንያ አብራራኝ ካልገባቸው አብራት አለ ገብቶኛልጠያቄውከገባውግምልህና ምንድነው እያልክ ያለው ሰው አዳማዊ ማንነቱን በጥምቀት ይቀብራል የሚለውን ስናይ ውሃው ነው ወይስ መንፈስ ቅዱሱ ነው ነው እያልክ ያለ አሁ ትክክል ነህ ውሃውም መንፈስ ቅዱሱም አለ ምክንያቱም ከእግዚአብሔር የተሰጠ የተደረገ ሳክራመንት ስለሆነ ማለት ነው በዛ ውስጥ ግን እኛ ካመን በኋላ ት በኃጢአት እንኑን ለሚለው መልስ አይደለም ይህንን ኃጢአት የሚሰራ አዳማ ማንነትን በጥምቀት እንቀብረዋለን ሶ እንግዲህ ሲጠመቁ ወይም ሲቀበሩ ወደ ውሃ ሲዘፈቁ መንፈስ ቅዱስ አብሮ አለ የሚል እምነት አላቸው ግን ይክዱታል ደግሞ እንደማያድን እንደማያነጻ ማለት ነው በዚህ ላይ ተዋዩበት ስቲ ስፒሮስን እንትን ነው አዲስ ልክ ነው አሁን ቋሚ የሆነ እምነትም የለም አሁን ዳኒ ቅድም ቅርብ ሰዓት ራሱ እና ይሁዳ ከመጣታቸው ፊት ስናወራ ነበርና ስፒሪቹአሊ ሪጀነሬት የሚደረገው ዳግም መወለድ የሚባለው ከጥምቀት በፊት ነው አለና ኢማጂን የሚሰሙ ሰዎች ሰው ስፒሪቹአሊ ሪጀነሬት አድርጎ መንፈሱ እንደ አዲስ ተወልዶ ዘር ተወልዶ ይሏችሁና በጥምቀት ደግሞ አዳም ምን አይነት ሎጂክ ነው ራሱ ሰው ውስጡ ኦር ነፍሱ መንፈሱ ዳግም ከተወለደ ከመጠመቁ በፊት ምን አይነት እንት ነው አይ ስጋው አዳማዊ ማነቱ ሳይቀበር ሰው እንዴት ስፒሪቹአሊ ዳግም ሊወለድ ይችላል ይሄ ማለት ምን ውስጡ ታድሶ ውጪው ግን አሮጌ ነገር ማለት ነው እንደው የኦንሊ ጂሰሶች አሁን ይቀር ይበለንና እንደው አሁን ስለ ወልድ የሚያስተምሩት አይነት ትምህርትም ሆነብን በነኩ ውጪው ስቲል እንዳለ ሆኖ አዳማይ ማነቱ ውስጥ ላይ የወደቀው ማንነት ፎልን ኔቸሩ እንዳለ ሆኖ ውስጡ ግን መንፈሱ ግን ታደሷል አይነት እኔ እንጃ እኔ ትንሽ ግራ ያጋባኛል ትምህርታቸውም ዳኒም በየጊዜው ስለሚቀያየር አዲስ ዬ አስቸጋሪ ነው አሁን ነገ ብጠይቆ ከነጎዳያ ብጠይቆ ይህንን እምነት ይክዳል ባይዘዌ ዴፊኒትሊ መንፈስ ቅዱስ አብሮታ ለሚለው ነገር ይክዳል ምንም ጥያቄ የለው ሀሳብ የምሰጡ ሰዎች ሀሳብ ጨምሩ እዚህ ላይ አላቅም ሰዓትም እየሄደ ስለሆነ ዮባ እዚህ ላይ ሀሳብ የምሰጡ ከሆነ ስጡና ለስድስት ሳያ ጉዳይም ስለሆነ ኦኬ ያው ሮሜ ስድስት በጣም ግልጽ ነው እኔ ፕሮቴስታንቶች መጽሐፍ ቅዱስን ቢያነቡ ሲያነቡም ደግሞ በራሳቸው ትምህርት ወይም መጽሐፉን የእነሱን ትምህርት እንዲያወራ እያደረጉ ባያነቡት የሚግባቡ ይመስለኛል ከመጽሐፉ ጋር ችግሩ አሁን እምነት ይዞ ወደ መጽሐፉን የሚሄዱት አስቀድሞ ምን ያደርጋሉ የሆነን እምነት ያምናሉ ለምሳሌ ይህን ክፍል ጥምቀት ለድህነት መሆኑን እንዳይናገር አድርገው ነው የሚጀምሩት ስለዚህ እንዴት ጥቅሱ ይናገር አስቀድሞ አፈነው እገታ እገታን የሚፈጽሙት መጽሐፍ ቅዱሱ ላይ ይህን አስገድዶ ከመድፈር ለይቻለ እውነት ለመናገር ምክንያቱም ምንድነው እሱ በግድ እነርሱ የሚፈልጉትን ያናግሩታል አስገድዶ መድፈር ይህ አይደል በግድ የራሱን ነገር ማድረግ ነው እና መጽሐፉም ላይ እንደ ያደረጉት በግድ ያናግሩታል? ምን እሱ የፈለገውን አይደለም እነርሱ የፈለጉት ለምሳሌ ከናን ምን ይዞ መጣው ወደ መጽሐፉ የእሱን ሐሳብ ገላትያን ምን አደረገው በኢየሱስ መጠመቅ ነው አለ ተመልከቱ ጴጥሮስ መልእክት ላይ ያለውን በኢየሱስ መጠመቅ ነው ከዛን ጳውሎስ የሐዋርያ ስራ ዘጠኝ ላይ ያለውን ምን አደረገው ከና የውሃ ጥምቀት ነው አለ ጳውሎስ ሐዋርያ ስራ ምዕራፍ ዘጠኝ ላይ የተደረገውን ምዕራፍ ሀያ ላይ ሲያብራራላቸው እንዲህ ሆንኩ እንዲህ አየው እንዲህ አለኝ እያለ ነው የሚያብራራው እሱን ሲያብራራላቸው ጥምቀቱ ወደ ምን ተቀየረ የውሃ መሆኑ ቀረና በኢየሱስ መጠመቅ ነው አለ በማብራራት በማብራራት አይደል ውሃው ወደ በኢየሱስ መጠመቅ የተቀየረው በማብራራት ውስጥ ነው በማብራራት ነው ጳውሎስ ሲጠመቅበት አይደለም እኮ ውሃው የሆነው ሲያብራራ ለሌሉ ሲነግራቸው ነው ከቁጥር ስድስት ጀምራቸው ብቡት በደማስቆ ሲሄድ ታላቅ ብርሃን መጣ እንዲህ አደረገኝ ሐናንያም እንዲህ አለኝ እያለኩን የሚናገረው ይሄ የተፈጸመው ግን ዘጠኝ ላይ ነው እሱን ግን ልክ ሲብራራ ከናንጋ ምን ሆኖ ደረሰ በኢየሱስ መጠመቅ ሆኖ ደረሰ ጥምቀት አንዲት ናት የሚለው የመጽሐፍ ቅዱስ ሐሳብ ወደ ሰዎች እባካችሁ ለህሊናችሁ ምስክር ይሁንባችሁ ለምሳሌ ቅድም ማነው አማን ታውሲል አይቻለኝ አንድም ፕሮቴስታንት ታውሲል ግን አለየሁትም ፈጽሞ ልክ ያለው ነገር ነው የተናገረው ፕሮቴስታንቶች አንዳንድ ትንሽ እንትን ያሉ ፕሮቴስታንቶች እንኳን እንደዚህ አያብራሩም ነበር ታዋይሉትም ወገንተኝነት አለ በእግዚአብሔር ቃል ላይ አሁን በስመ ፕሮቴስታንት የገባውን ሁሉ የምትደግፉት ለምንድን ነው ህሊና የሚባል ነገር አለኩ ፕላስ የራሳቸው መጽሐፍ የሚለውን እንኳን አይቀበሉ ለምሳሌ ገላትያን ተመልከቱ ገላትያ 3ስት ሮሜ ጋር ሄደ አነጻጽር ነው የሚለው ጋር እንድታነጻጽር ያዛል ምን ስለሆነ ሮሜ የተብራራው በምንድን ነው በውሃ ጥምቀት ሮሜ ስድስት ማለት ነው ገላትያም ስለዚህ ምንድን ነው ብሎ ነው የሚያምነው የውሃ ጥምቀት ብሎ ነው የሚያምነው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ክርስቶስን ለብሳችኋል የተጠመቃችሁ ክርስቶስን ለብሳችኋል ክርስቶስ የሚለበሰው እንዴት ነው ከሞቱና ከትንሳዩ ጋር አንድ በመሆን ነው አይደል እሱ የተብራራው ሮሜ ምዕራፍ ስድስት ላይ ይህን የመጽሐፍ ቅዱስ እውነት ክደውት እና የከናን አይን ያወጣ ድርቅ ማለት ለእግዚአብሔር ቃል አለመታዘዝ ነው የምታዩበት መጀመሪያ ምን አለመሰላችሁ መጀመሪያ ላይ ጴጥሮስን ስጠቅስበት ቀጥታ ወደ ገላትያን ሄደ ዝም እብየ ተከተልኩት ገላትያ ሄደ ገላትያ ላይ ሄደና ገላትያ ላይ ያለው ምን ሆነ የኢየሱስ ጥምቀት ሆነ ያንን ኢንቱ ሊል ነው መልሶ ማለት ነው ከዛም እሺ ለምሳሌ ጳውሎስ አንተ ምትለውን ጥምቀት ተጠምቀዋል ነው ያልኩት አዎ ተጠምቀዋል አለ የቱ ጋን የተጠመቀው ስለው አልተጻፈም አለ ቀጥዬ ግን የሐዋርያ ሥራ 22ን ጠቀስኩት። እሱን ጠቅሼ ይሄ ጥምቀት አንተ ያልከው ጥምቀት ነው እንዴ ስለው አዎ አለ መጀመሪያ ካልተጻፋው ለምድ ነው አዎ የሚለው አያችሁ ተጠመቅ ተብሏላ ከዛን ትንሽ ቆየና ያንን ደግሞ መልሶ አጠፈው ከዛን የሐዋርያ ሥራ ምዕራብ ዘጠኝ ላይ እዛ ላይ አይ ተጠመቅ ተጠመቅ ተባለ እንጂ ተጠመቀ እኮ አልተባለም ማለት ተጠም ተጠመቀ የሚል ደግሞ ሐዋርያ ሥራ ዘጠኝ ላይ አለ። እሱ ጋር ስንደርስ ምን ሆነ የውሃ ጥምቀት ሆነ የሐዋርያ ሥራ ምዕራፍ 22 ላይ ያለውን ግን በኢየሱስ መጠመቀርጉታል ጳውሎስ ግን ሐዋርያ ሥራ ዘጠኝ ላይ የተፈጸመውን ሐዋርያ ሥራ 22 ላይ ያንን አብራራላችሁ ሲያብራራው ጳውሎስ ከና ደግሞ ከስር ከስር እየተከተለ የጳውሎስን ቃል ያጥፈና የራሱ እያጠፈ የራሱን ትርጉም ይሰጥ ነበር ስለዚህ ከነአን እኔ ለጳውሎስ ጠላቱ ነው እንጂ ወዳጁ ነው ይያላም ምክንያቱም ጳውሎስ ያለውን እሱ ከስር ከስር እየተከተለ ጳውሎስ የተጠመቀበትን እኮ ነው የሚነግርልኛ ከናን ጳውሎስ የተጠመቀበትን ግን ራሱ ተናግሯል ይሄ አንቲክራይስትነት ነው ክርስቶስን መቃወም ነው ሐዋርያቱን መቃወም ነው ይህንን የመጨረሻ ሮሜ ገላትያ ወደ ሮሜ ይመራችኋል አዲሱ መደበኛ የፕሮቴስታንቶች መጽሐፍ ሮሜ ጋሄዳችሁ ስታዩት ደግሞ ሐዋርያት ስራ ምዕራፍ ሁለትን ይጠቅሳል ቁጥር ሺ ነብሳት በውሃ መጠመቃቸውን ማለት ነው የየትም ቢሽከረከር ይህንን የእግዚአብሔር ቃል እንደው እንዳያጣምመው መንፈስ ቅዱስ እነ ፕሮቴስታንቶችን አንዳንዱን እንደው እንተን እያደረገ እንዲናገሩ አድርጓል ስለዚህ በአንድም በሌላም መንገድ ስህተታቸው እየተገለጸ ነው ማለት ነው እና ይህን የማየው ጊዜ አንድ ሀሳብ ልናገር ይህ እነሱ በተለይ ዳኒኮ ተናግሮ ነበር የሞተ ሰው ነው ሀሳቡ የማይቀይረው የሚባለው በዳኒ ውሸ ማለት ይህ አባባል ዳኒ ላይ አይሰራ ምክንያቱ እሱ ኦረዲ ቀብር ላይ እንዳለ ተናግሯል መቀበር ነው ብሏል እንግዲህ ቀብር ላይ ነው ያለው ሰው ከመቃብር ላይ ካለ ሰው ጋር እያወራል እንግዲህ ባይቃዙ ነበር የሚገርመንኛ ሰላሳ ጊዜ ነው ሀሳባቸው የሚቀይሩት እውነት ለመናገር ይመጣል አሁን ዳኒ ስለ ጥምቀት ያለው ትምህርት በየቀኑ ነው የታደሰው እኔ እውነት ለመናገር ከእንትና ጋር ሲውል ሀሳቡን ቀይሮ ይመጣል ከእንትና ጋር ሲውል እንደዛ ቀያይሮ ይመጣል እርስ በእርሳቸው አሁን ብታወያያቸው በቃ የሚገርም ቤት ነበር የሚወጣቸው አሁን ከነአን ተነሳ እዛ ጋር ሲሄድ ሐዋርያ ቅዱስ ጳውሎስ ራሱ ከሆኑ ሁለቱ የሚናገሩ እዚህ ተጠመቀ ነው የሚለው እዛ ጋ ተጠመቃለው ነው የሚለው እዛ ጋ ተጠመቃለው በኋላ መጠመቁ እንደሚናገረው እዚህ ጋር ደግሞ ተነስቶ እንደተጠመቀ ነው የሚናገረው እንደተጠመቀ ማለት ይሄኛው ውሃ ነው አለ እዛኛው ደግሞ የክርስቶስ ጥምቀት ነው አለ በጣም የሚገርም ነው እንዲህ እያለ በቃ በገዛ ራሱ እየተነሳ መተርጎም ነው አሁን ባይዘ በጣም የሚሰለች ውይይት ሊመስላችሁ ይችላል ግን እውነት እየፈለጉ ያሉ አንዳንድ ፕሮቴስታንት ወንድም እህቶቻችን ምን ያክል እንዳሻቸው ተነስተው እንደሚተረጉ ምን ያክል የራሳቸው ትምህርት ወደ መጽሐፉ ለመጨመር እንደሚሞክሩ ይመለከቱበታል እናተ ማለት ሊሰለቻቸው አይገባም ክርስቲያኖች በተለይ ማለት ነው ምክንያቱም አንዳንድ ንጹህ ፕሮቴስታንቶች ልክ እንደና አማን የመሰሉ ትመለከታል እንደዚህ አይነት አፈታት የለም ኦኬ እንኳን እንደዚህ አይነት ዲሰንት የሆኑ ፕሮቴስታንቶ አንድ አንድ ዲሰንት ይቀርና የራሳቸው የአዲሱ መደበኛ ትርጉም ራሱ የሐዋርያት ስራ ምዕራፍ 22 ያለው የውሃ ጥምቀት ነው የሚለው የውሃ ጥምቀት ነው ብለው የሚተረጉመው ግን ለድህነት አደለም ብለው ይገልጹታል ለመዳን አደለም እንደ ብለው ያብራሩታል እንጂ የመንፈስ ጥምቀት ብለው አይተረጉሙትም እንግዲህ ምን ትመለከቱበታላችሁ አላችሁ ከዚህ ከራሳቸው ስኮላሮች ራሱ እንደማይስማሙ ይሄ ኦንሊ ስክሪፕቸራ የሚባለው ከመሬት እየተነሳ የራስህ ትርጉም መስጠት አንዱ ተነስቶ የራሱ ይተረጉማል አንዱ ተነስቶ ሌላ ይላል እንዳለው ቀለም ማለት ተነስተው የየራሳቸው ሀሳብ እንደሚሰጡ ትመለከቱበታለ ትክክለኛው የመጽሐፍ ቅዱሱ ሀሳብ ግን ማን ጋር ነው ያለው ብላችሁ ዲሰንት ወይም ደግሞ በንጽህና እውነትን እየፈለጋችሁ ያላችሁ ፕሮቴስታንቶች አሁን ከነአን ተነስቶ እንዲህ አለ ዳኒ መጥቶ ቅድም አይታችሁታል አዎ የኃጢአት ሰውነታችን ምንቀብርበት ነው አለ ከነአን ደግሞ አይ ኖ የመንፈስ ቅዱስ ይሄ የክርስቶስ ጥምቀት ካልተጠምቅ አትድንም አል አንዱ ደግሞ ተነስቶ የውሃ ጥምቀት ነው ግን ምልክት ነው ብሎ ይናገራል አሁን እነዚህ ሁሉ ፕሮቴስታንቶች መጽሐፉ በማንበብ ነው ይተረጉሙት የራሳቸው ትርጉም እውነተኛ መለኪያችሁ ወይም ደግሞ ከሶስቱ ትክክለኛ መረዳት ያለው የትኛው ነው የሚለው በምንደው የምትመዝኑት በማን ነው የምትመዝኑት እናንተ ጋዲ አንድ ነን ዋዴ ስማችን ታጣ በመሰረታዊ አረዳድ አንድ ነን እውነት እንዲህ ብለ ራስን ልትሸውድ አንድ ብለ ራስን ልታጽናና ልትሸውድ ትችላለ ግን እውነቱን በደንብ ወደ ማወቅ እየፈለገ ወይም ደግሞ ለመድረስ እየሞከራችሁ አላችሁ እህት ወንድሞቻችን በንጽህና ሆናችሁ እስኪ የሚደረጉ ይይቶች ተመልከቱ መጽሐፍ ቅዱሳዊ ስነ ተመልከቱ ሐዋርያው ቅዱስ ጳውሎስ የተናገራቸውን ዘሴም ቃላት ከነአን ዘሴም ሰው አንድ ሰውይ ሁለቱ አንዱ የውሃ አንዱ የመንፈስ ብሎ ተረጎሞ እንይህ መጀመሪያ ከነአን ከራሱ ጋር መግባባት አለበት የመንፈስ ነው የውሃ ነው የሚለው መጀመሪያ ሊስማማ ይገባል አደለም ከሌላ ሰው ጋር እኮ ከነአን ከሌላ ሰው ጋር ሊስማማ ይቀርና ከራሱ ጋር አስቀድሞ ሊስማማ ይገባል እርስ በርሳቸው ራሱ አንድ ሰው ከራሱ ጋር አይስማማ ቀለሜ ከኤርሚያስ ጋር አይስማማም ማለት ቲክቶክ ከመጣ በኋላ ና ዩቲብ ላይ እያለ ማለት ነው ዳኒ ትናንትናና ዛሬ እርስ በርሶ አይስማማም በጥምቀት ዙሪያ ማለት ነው በደንብ የሚስማሙ ጥምቀት ለድህነት እንዳልሆነ ብቻ ብለው የሆነ ሰዓት ስብሰባ አድርገው እንደተናገሩት ተወያዩ ተወያዩና በጥምቀት ዙሪያ አንዱ ውሃ ነው አለ አንዱ ቃሉ ነው አለ አንዱ መንፈስ ነው አለ ከዛ መጨረሻ ላይ ሲስማሙ መግባባት ሲያቅታቸው ዋናው ለድህነት አይደለም ብለን ማመናችን ነው ብለው ተስማሙዋል በቃ ዋና ኦርቶዶክስን መቃወማችን ነው ነው ባጭር እና እውነት ንጹህ ፕሮቴስታንት ወንድ አስቡ አስቡ ለማለት ነው እግዚአብሔር ስጥ ጊዜ ሄሉ አንድ ጊዜ አንዬ ሃኒ የካቶሊኳ አትላንታ ያለሹ አንዳንድ ሳይ ፕዝ አንዳንድ አሳይ ወይአሜሪካ ሃንዬ አይ አላናገርኩሽም ግን እኔና አንቺ ሁለት ሆነን የዮባን ስልክ ለመቀየር አስብ እና እኔና ሀናን ማገዝ የምትፈልጉ አሜሪካ ውስጥ ያላችሁ ፕሊዝ ሚት እንዳታደርጉኝ ስነስርት ያዙ በረከቴን አቱ ሰ ስቶብ ሚት እያረጋችሁኝ ነው የሆነን አታርጉኝ ፕሊስ ይሄ የእኔ በረከት ነው እሺ ዶን ቴክ ማይ ብለሲንግ በቃ ሁሌ ሞክራል ነው እየተባልኩ ነው እኔና አንድ የሆነን እንጀምራለን አሜሪካ ያላችሁ አንዳንድ አሳዩኝ አሳዩኝና የምትችሉትን ያሉ ዜላ አካውንት ሰጣችኋለው ላኩልኝ የዮባን ስልክ መቀየር እኔ ፈልጋለሁ እኔ አቅቶይ ነው እሱ ጠይቆኝ አይደለም ፕሊስ በቃ እኔ አኒ ሁለት ሆነናል ሶስት አዳርጊኝ ሶስት ሰው አግኝቻለው ሶስት ሰው ሰባት ሰው ነው የምንፈልገው ካም በኋላ ሰባት ሰው አዲስ ኖ እምብ ነው አልሰማ ነው በፕራይቬት እንዲ ካልተናገርኩኝ በቃ እሱ አይናገርም የለም በጣም አሪፍ በቃ በፕራይቬት አናጉኝ ከአሁን በኋላ ስድስት ሰው ነው የምፈልገው በጣም አሪፍ ቤቲ እሺ አናጉኝ እሺ ዜላ አካውንት ትሰጣቸዋለሁ ቴ በውስጥ አዲስን በውስጥ አዋሩት ቆንጆ ሀሳብ በጣም ቆንጆ ሀሳብ ነው ያው እነ ዮባ እነ ጋዲሳ የውሃዴ ስፒሮስ ውስጥ ያሉት አይፈልጉም ማለት እሻ ግን ደግሞ ልናግዛቸው በጣም ግድ ነው የሚለፉልን ወንድም ሰልሆኑእኛ የኔ አለኝ አሪፍ ነው ስልኬበጣም አሪፍ ነው ስልኬ አለ እዮብን ተመለስ በሉት ገና አልተገዛም ለመውሰድ ከሄደ ተመለስ በሉት አይዮባ ተመለስ አልደረሰም አልደረሰምና ተመለስ ባክ ኤርፖርት ዳይ ወደ ኤርፖርት አራስ ፒሮስ በነገራችን ላይ ስለዚህ ነገር መጽሐፍ ቅዱስ ጴጥሮስ አልተናገረ የሐዋርያት ጳውሎስን መልክት እንደሚያጣመሙ ለገዛ ደሞ ለገዛ ጥፋታቸው እንደተጻፈ ታቃላችሁ ያ ያ ሁለተኛ ጴጥሮስ ምዕራፍ ሶስት ከ14 ጀምሮ ነው ታቁታላችሁ በእነዚህም ዘንድ ስለ ሐዋርያው ጳውሎስ ምንትን መልእክት ነው የሚጽፈው በእነዚህም ዘንድ ለማስተዋል የሚያስቸግሩ ነገሮች አሉ ነገር አለ ያልተማሩት የማያጸኑትም ሰዎች ሌሎችም መጽሐፍትን እንደሚያጣምሙ እነዚህንም ደግሞ ለገዛ ጥፋታቸው ያጣምባሉ ተነግሯል እኮ የመጽሐፍ ቅዱስ ላይ ተነግሯል እነሱስ የሚሉትን ነገር ያውቃሉ ግን ዲቤቱ ምን ነበረ ዛሬ ካስታወሳችሁ ጥምቀት ያድናል አያድንም አደል የመጀመሪያው ጥያቄ ላይ ዳኒ ጥምቀት እንደሚያድን እናምናለን እንዳለ ታቃላችሁ እንደዛ ብሎ እንደጀመረ ላሰማችሁ ሰምቻለሁ እያልኳቸው ነበረ ራሱ እየሰማል ሬሰውየአምንቆት ሙሉ ሀሳቡ ሁለት ሰዓት የተቀመጠው እንግዲህ አናምንም ብሎ ነው ግን እኔ ይህንን ለማሳየት የፈለግኩት ሚልቱን አያውቁም ድንገት ሌላ መንፈስ ይሆናል በእነሱ የሚናገረው ሁለት ሰዓት ተቀምጦ ጥምቀት አያድንም ብሎ እየተከራከረ እንዴት ያድናል ይላል እኛ እንደሚያድን እናምናለን ይላል

ትውልዱን ወደ ጋነብ እንዳትነደው ትውልዱን መንቃት አለበት ንቁ ንቁ ዝሙትን ሊያበረታታን የመጣው ንቁ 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 ነብሰነዳይነትን ሊያበረታታን የመጣው ንቁ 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 ወንድን ወንድ እንዲያገባን የመጣው ንቁ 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 ሴትን ሴት እንዲያገባን የመጣው ይሄ የጌበን ፈስል ሊያስተላልፍ ነው የመጣው ንቁ ድህነት ይታጣል ሁልጊዜም በንስሐ መመላለስ አለብን ሁልጊዜም በንስሐ መመላለስ አለብን የተለየ ነው ያልከኝ ማ ድፋባቸው ወሬ እንደ መድፋት አደለም እና አውራ ይሄ አማኞች ይጠፋሉ ከማለት ይልቅ ሰማይና ምድር ቢያልፍ ይሻላል አረ ማለት ይጠፋሉ አማኞች ዋስትና ከማለት ይልቅ ሰማይና ምድር ያልፋሉ ማለት ይቀላል በሌላ አገራለት እኔ ከምጠፋ ሰማይና ምድር ቢጠፋ ይሻላል መሰረታዊ እምነት አንድ ነ ወደ ንስሐ እንመለስ እግዚአብሔር አምላክ የበቀልም አምላክ ነው ካልሰማኸው ትቆረጣለ እንዳነበርኩል ካልሰማ ትቆረጣለ ክህደት አዳት ነው ከቤቱ መውጣት አዳት ነው ራይት ደን ምንድ ነው የሚለው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው ያነጻ ከአንዳንድ ሀጢአቶች አለ ከኃጢአት ሁሉ ስለመካሃዴ የፈሰሰ ደም የለም ነው እያሉ ያሉት ነው አዎ ክርስቶስ ላይ ጀርባ መስጠት አዲያት ነው አዎ ነው ታዲያ ከሀዲያት ሁሉ ያነጻናል ተብሎ የለ አያችሁ ደሙ የክህደት ሀዲያትን ደሲኖፍ አምብሊፍን ማዳን አይችልም ብሎ በደሙ ላይ ክርፋታቸውን የሚጠፉ ሰዎች ናቸው ወይ ቀን ካልሆነ ግን እንደ ሙሌ መጽሐፍ ቅዱስ ተሸካሚ እንጂ ተጠቃሚ አትሆኑ መጽሐፍ ቅዱስን ተሸካሚ እንዳትሆኑ ተጠቃሚ ሆኑ እንድናነበው ነው ተከፍቶ የተሰጠን እንድንረዳው ነው ክርስቶስ የመጣል የአይሁድን እጊዞ መጥቶ ዚጋም እንደዚህ በል ይላል ሙሌ የተጠንቀቁት ንቁ ንቁ አምልጡ ን የተለየ ነውን ያልከ ይማ ነው ድፋባቸው ወሬ እንደ መድፋት አደለም ናገባ ናውራ ይሄ

ለምን ማወቅ እንችላለን በቅዱስቱ ፊት ለምሳሌ እኛ ቅዱስቱ ፊት አለን ትልቁ ልዩነት መስል ምን መሰለ ነው በእኛና በፕሮቴስታንት መሀል ሁለት ፕሮቴስታንቶች ቁጭ ብለው የተለያየ ምልከታ ቢናገሩ የተለያየ ትምህርት ቢናገሩ ማንም አይዳኛቸውም ምክንያቱም ሁለቱም መጽሐፍ ቅዱስ እንዲያሉ ብለ እየተናገሩለት ምን ይዳኛቸው መጽሐፍ ቅዱስ እናትን ሁለቱም ጋር መጽሐፍ ቅዱስ አለ እኛ ጋር ቅዱስቱ ፊት የሚባል ነገር አለ ከሀዋላ ጀምሮ በቅብብሮች የመጣ ትምህርት አለን እሱ መመዘኛ ነው የእውነተኝነት መመዘኛ ቅዱስቱ ፊት ብቻ ነው ማይዘበ ቅዱስቱ ፊት ነው ኦኬ ቅዱስ ፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው ተበጣጥቀን ተበጣጥሰን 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 እንደ አሜ ባትል ማለት ነው ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው የሉይ መቤቴን በጣም ጸድ የሆነ በጣም ደስ የሚል ቅንብር ነው ያውቁም ነገሩ ላይ እንድታተኩሩ ነው አሁን የተበጣጥሰን የሚለውን ቃል ብዙ ጊዜ ሰምተነዋል ግን አሁን ሄሉ ያሳየችን አኪ መጨረሻ ላይ የሚያለው ሀሳብ አለ አይታችሁ ከሆነ ሁለት ፕሮቴስታንቶች ናቸው ባይዘው የሚነጋገሩት ቀደም ሁለት ፕሮቴስታንት አንዱ ፕሮቴስታንት ሌላውን ፕሮቴስታንት ምን ይለዋል ንቁ ኦኬ ተመሳሳይ ጾታ ሊያስፋፋ ነው ንቁ ምንድነው የሆነ የሴጣንን አስተምሮ ሊያስፋፋ ነው ንቁ እያለ አንዱ ፕሮቴስታንት ሌላውን ፕሮቴስታንት ነው እንግዲህ እዚህ ቲክቶክ ላይ ያሉት ሰዎች ናቸው ኢማጂን ቲክቶክ ላይ ያሉ ሰዎች እኛ ደግሞ ይህን መልእክት ለሁሉም ፕሮቴስታንቶች እናዘወራለን ኦኬ ንቁ ሰው እኛ ከዚህ ተለየ ግን የኛ ራሱ የካልቪኒዝም ትምህርት ድህነት አይታጣም የሚለው ወደዚህ ነው የሚያመራው ብለን ስንል ተቃውሞውን ነበር እና ራሳቸው ግን ወጥተው እያሉት ነው እና እኛስ ከዚህ የተለየ ምን አልናቸውና ያው ከእኛ ሲመጣ ብዙ ጊዜ የተቃዋሚ አይነት ነገር አድርገው ስለሚያስቡት ነው ግን በቃ ሰው ከዚህ ሊማር ይገባል አሁን እዚህ ህብረት ውስጥ ያላችሁ ሰዎች ሁለቱም በገባቸው መጠን ነው ወር ሁለቱም እንዲህ ብለው ነው የሚባል ነገር የለም ይሄ የዘላለም ህይወት ጉዳይ ነው ኦኬ እዚህ ጋር ቁጭ ብሎ እንግዲህ የሚሰዳደቡት ሰዎች አንዱ እንዲ ነው አንዱ እንዲ ነው አንዱ እንዲ ነው መጻፍ ቅዱሱ ግን አንዱ ነት ነው ያለው ኦኬ አንዱ ነት ነው እና አሁን እኔ ሌላ ቀን ርዕስ አርገኑ እንገባለን ይወባ ቀደም ሲናገር የነበረው ጉዳይ ላይም ዘሲኖፋን ቢሊፍንም ያጠፋል የልጁ ኢየሱስ ክርስቶስም ካጥያት ሁሉ ያነጻል ነው የሚለው ያ ነጻል ምንም ጥያቄ የለም ያ ነጻል ነገር ግን እሱ ምን አደረገው ያ ሲባል ሙሉ ፊቸርን የሚመጣ በጣም ከባድ መንፍቅና ነው ባይዘው ፊቸር የሚመጣውንም ኃጢአት ሁሉ የአማኞችን ይደምስሳል በቃ ሙሉ ለሙሉ ያው የካልቪን እምነት ነው በእርግጥ አንድ የተመረጡ ሰዎች ከሚለው አንጻር ድነት አይታጣም ከሚለው አንጻር እና እዚህ ህብረት ሰው ቁጭ ብሎ ማስተዋል አለባችሁ ፕሮቴስታንት ወንድሞቻችን ናቶቻችን ማስተዋል አለባችሁ እንደው ዝም ብሎ ይ የቲፎዞ ጉዳይ አይደለም ኦኬ መንቃት ያስፈልጋል በቃ የቲፎ ዘው ጉዳይ አይደለም ሁሌኛ ምንጮ ሆን ነገር እግዚአብሔር አምላክ በአንድም በሌላም መልኩ ሁሌ ምንጮ ወንድሞች የሚጮትንም ጮህት በአንድም በሌላም በኩ በራሳቸው አንደበት ያናገራቸዋል በራሳቸው አንደበት ኦኬ አዮባ ተዚህ ላል አንተ ጋር ተሜ ሲያወራ የሆነ ቀን ትዚህ ላል ሉቃስ ወንጌል መራፍ 13 መቆረጥ የለም ስራ ብትሰራም ማለት ስራ ብትሰራ ስራ እንደነት አይወሰድም ብሎ ከአንተ ጋር ተወያይቶ ሉቃስ ወንጌል ምራፍ በጠበበው ደጅ ግቡ የሚለውን ፓርት ስትወያዩ ታስታውሳል። በጣም በሚገርምህ እኔ እኔ እንጃ በፕሮቴስታንቶች እኔ እያስተዋልኩኝ ያለት አንድ ሲሆኑ ወደ ክደት ነው የሚመጡት እውነት ለመናገር ማለት ማለት እርስ በርሳቸው የሆነ የሚያጣላቸው የገንዘብ ጉዳይ ካልተካሄደ በክህደት ላይ ክደት እየጨመሩ ነው የሚመጡት እንግዲህ ተሚ እንዲህ ብሎ ተከራክሮ ነበር የሆነ ሰዓት በቃ መቆረጥ የለም ብሎ ይህንን ሰው ግን ለዚህ ፕሮቴስታንት ምንድነው የዮሐንስ ወንጌል መራፍ 1አምስትን ጠቅሶ ምንድን ነው እያለ ያለ ካላፈራ ካልተመለስ ወይም ደግሞ ፍሬ ካላፈራ ትቆረጣለ ሄላል ክፍሉ መቆረጥ አለ ብሎ ሲጠቅስለት መቆረጥ መቆረጣለ እና ንቁ ይሄንን ወደ እንግዲህ ላመኑት ነው ንቁ የሚላቸው አይደል ሊያስፋፋ ስለዚህ አምነናል የሚሉ ሰዎችን ወይም ደግሞ ፕሮቴስታንትን ብለው የሚያምኑ ሰዎችን ነው ተሜ ንቁ እያለ ያለው ካልነቁስ ሙሌን የሙሌን ትምህርት ተከትለው ቢሄዱስ ኦፍኮርስ የገሃነ መእሳት ቀጣት እንደሚጠበቅባቸው እወቁ እያለ ነው ስለዚህ ድህነትም እንደሚታጣ በሚገባ ኦፍኮርስ የውይይቱ ስራሱ ድህነት ይጣጣል አይታጣም ስለነበረ ዘንድ ይሄንን ግብረ ሰዶም ሊያስፋፋ የመጣ ሰው ነው ከዚህ ሰው ተጠንቀቁ ንቁ ፕሮች እያለ ቅድም እንዳለው ጋዲ እኛ ደግሞ በአንድ ላይ አንተ ታሜም ራሰ ንቃ ሙሌ የምታስተምረው ማንተ ንቃ ፕላስ ደግሞ እናንተ እዚህ ዲሰንት ሆናችሁ ከሙሌም ከታሜም መሀል ላይ ምተዋጅ ይቁ ደግሞ ያላችሁ ሁላንተም ንቁ ሁለቱም ንቃ ንቃ ከሚባባሉ ወደ ነቁት ወደ ኦርቶዶክሳውያን ወፍቅኝ ነቅተው አምላካቸውን ወደሚጠብቁት ወደ ክርስቲያን ህብረት ወደ ኦርቶዶክስ የመመለስ ዘመን ይሁንላችሁ እላለሁ በጣም ይቅርታ ስላበዛ። ዋዴ አይ እዚሁ ላይ አንድ ሀሳብ ተዚ ላል እንደው ይሄ ከመጀመር አንጻር ላይ የሆነ ሀሳብ ተዚ ላል አማና ሜሎስ የሆነ ሰዓት ላይ እንትን የጀመሩ ሰት ዲቤት የተገባበዙ ሰት ተዚ ላል አይደል ሜሎስ ምን አይነት ቪዲዮ ሰርቶ ነበር ተዚ ላል አይደል ያኔ ጊዜው ኦፍኮርስ ያ የዛኔም ሲጣሉ ነው እርስ በርሳቸው አንተ እምነት ራሱ ምን ትምህርት ራሱ ማን እናቅም ግለጥ የተባለ የዛኔ ነው ያ ያኔ ምን የሚል አርጊመንት አንስቶ ነበር ትዝ የሚል ከሆነ ሜሎስ የሆነ ቪዲዮ ሰርቶ ነበር እና አማን የምናለው ካልቪኒስት ካልቪኒስት እምነት የእምነት መስራቸዋልና ሜሎስ አንድ ያነሳው አርጊመንት በጣም እኔ የተመቸኝ ያኔ ከምን አንጻር ነው ለራሳቸው ማፕላይ ስለሚያደርግ ምን የሚል ሀሳብ አነሳ ካልቪኒስት ጀማሪው ካልቪኒዝም ጀማሪው ማነው ጆን ካልቪን ነው ኦኬ ምን የሚል ነገር ተናገረ ሜሎስ ጆን ካልቪን እንደዚህ አይነት የባህሪ ግድፈት ያለበት ሰው ነው ትዝ የሚል ከሆነ ቪዲዮ ሰርቶው እንደዚህ ሰው ያስገደለ ሰው ነው እንደዚህ ያደረገ እንደዚህ ያደረገ ሰው ነውና ይሄ ሰው በምንም ተአምር አለ ሜሎስ ግራውንድ ሲያስቀምጥ በምንም ተአምረ ትክክለኛው መገለጥ ከእግዚአብሔር መገለጥ ሊኖሩ አይችልም የሚል ነገር ተናግሮ ነበር ትዝ የሚል እኮ እኔ ቪዲዮ በደንብ ትዝ ይለኛል ቃል በቃል እንደዛ ብሎ ተናግሯል ኦኬ አሁን ሜሎስ አፕላይ ያደረገውን አርጊመንት እኛም 1517 ላይ ሰው የጀመረው እምነት ስለሆነ ፕሮቴስታንቲዝም መለሰን ለእነሱ አፕላይ እናደርጋለን። ሉተር ሜሎስ ለካልቪን ካልቪኒዝም ትምህርቱን አታክ ለማድረግ ምን አደረገ መስራቹ ጆን ካልቪን ራሱ በጣም ብዙ ችግር የነበረበት ሰው ነው የሚል አርጊመንት አነሳ እኛ መልሰን ወደ ፕሮቴስታንቲዝም እናዞረ ባይዘው ይሱ ላይ ነው ምን የሚል ሀሳብ እናነሳለን ሉተር በጣም ብዙ ችግር የነበረበት ሰው ነው ከምግባር አንጻር ሰዎችን በማስገደል ብዙ ምግባር ችግር የነበረበት ሰው ነው መልስን ራሳቸው የሚያነሱትን አርጊመንት ለሉተር እንወስዷለን በምን ተአምር ሉተር እንደዚህ አይነት መገለጥ ሊኖረው ይችላል የሚል አርጊመንት እናነሳለን ከባህሪው አንፃር ተነስተን ማለት ነው እና ስፒር ውስጥ አንድ እንዲያልከ ሀሳብ ነበረ ምን አለ ባይዘዌ ስፒድ አለ አይደል ስፒድ ባይዘዌ የድሮ መናፍቃን ድሮ የነበሩ ላይክ ምንፍቅና እምነታቸው እኮ ይታወቅ ነበር አንድ ግልጥ ያለ እምነት ነው የነበራቸው አይደል የድሮ ግልጽ ነው እምነታቸው ምን እንደሆነ በየቀኑ አይቀያየሩም ነበር እኔ እስካ ነበርኩት አሁን በዚህ ዘመን በጣም ችግር የሆነው ባይዘቦይሱን በየቀኑ እምነት ትምህርት ይቀያየራል ለመያዝም ለመጨበጥም አስቸጋሪ የሆኑ ለዛ ነው የድሮ መናፍቃን አሁን የአሪዎስ ተከታዮች እምነታቸው ግልጽ ነበር እንዳለ ግኖስቲኮችን ብንመለከት እምነታቸው ግልጽ ነው በየቀኑ የሚቀያየር አይደለም እና ፕሮቴስታንቲዝም ግን እንደተባለው የብዙ መንፍቅናዎች ሄረሲዎች ጥርቅም አይነት ነገር ስለሆኑ በውስጡ ያለው ሁሌ ሀሳብ የመቀያየር ነገር እንመለከታለን እና በእውነት እግዚአብሔር አምላክ ለሁሉም ለሁሉም ቅልብ ያላቸው ፕሮቴስታንቶች አሉ የሚያነቡ ፕሮቴስታንቶች አሉ ግን ለሁሉም አስተዋል ሚስጥ እና ሌስ ጎ ባክ ቱ ዘ ኦሪጂን አሁንም መልእክታችን ወንድሞች ሀሳብ ካላችሁ ጨምሩ ለት ያሰማለን እና ሰላም ብያችኋለሁ ጋዶ አስታውሰ ከሆነ የአማንን ቪዲዮ አይተ ከሆነ ምን አርጉመንት እንዳስቀመጠ እናንተ ትናንትና የመጣችሁ ብሎ ኦንሊ በጣም ይከሳል በዛ ትናንትና ነው የመጣችው ወደ ኋላ ስንቆጥር መቶ አመት የማትሞሉ ነው የመጣችሁ ብሎ ነው የሚከሳቸው እና በድጋሚ ተስፋ ሮቤልንም እንደዛ እሱም እንደዛ ነው ይህንን አርጉመንት ነው ትምህርታችሁ በአባቶች ዘንድ እንኳ የማይታወቅ ብሎ እነዛን ይከሳቸዋል አየ አሁን ልጅ ሰሶች እና ሀዋርያት የሚባሉትን እነዚህን ይከሳቸዋል እና ይህንን አርጉመንት እኛም እነሱ ላይ ነው በነገራችን ላይ ይህን ራሱ ለምን እነሱ ያመጡት አዲስ ልምምዶሽ እነሱ ላይ አፕላይ ስናደርግ ጥምቀት ለድህነት አይደለም የሚለው ትናንትና የተነሳ ነው አሁን ጆን ካልቪን ያነሳውን ኬልቪንስት ትምህርቶቹ ሁሉ ትናንትና የተነሱ ነው በአባቶች ዘንድ ያልነበሩ ናቸው እብን ሌሎች ትምህርቶች ጥምቀት ቁርባንም ለድህነት አይደለም ወይም ደግሞ የጌታ ስጋና ደም እውነተኛ ጌታና ስጋ ደም አይደለም የሚለው ትምህርት በአባቶች ዘንድ ያልታወቀ ያልነበረ ነው እነዚህ ሁሉ አርጉመንት ወደኋላ ስንመለከት ፖልስ ያደርጋቸዋል ማለት ነው እነሱ ሁሉንም ስለዚህ ንቁ ነው በነገራችን ላይ ዋን ሴቭድ ሴቭድ የሚል አለ እሱ ትምህርት በጣም በጣም አደገኛና ህዝብን በቃ ወደ ገደል የሚከት ነው ዋን ሴቭድ አንድ ድኛ አለው በቃ ድኛ አለው ከዛስ በስራዬ ድነትን አላጠ ድነቴ አይታጣም ስለዚህ ግብረ ሶዶም አንድ ሰው ግብረ ዶም ቢያደርግ ድነቱ አይታጣም ስለዚህ ሰው ህዝቡ ወዴት እያመራ ነው ከባድ ነገር ነው ማለት ነው ለዛ ነው ተሚም ንቁ ያለ እና እርስ በርስ ነቁ ነቁ ነው እና ብቻል ወደዚህ ወደ እውነተኛ ይቱ ወደ ቀድሞ እንመለስ ባክቶ ሪጅን የሚለው እጅጉ ነው መልእክታችን ነው ለሁሉም ማለት ነው እና እግዚአብሔር ልቦና ይስታቸው እናቀጥሉ ችግሩ እኮ ከኦሊጊተስ ጋር ወይም ከሌላ ጋር ከእስላሞች ጋር ሲናገሩ የቤተክርስቲያን አባቶችን ይጠራሉ ወደ እኛ ሲመጡ ደግሞ የቤተክርስቲያን አባቶች አንቀበልም ሰው ናቸው እነሱ ይሳሳታሉ እሱን እናያየውት ሌላው ለጋዲስ ልክ ያለው ይህን ሰሞን አንዳንድ ቤት እየተነሳ ነው ነገር እንዴት ነው እንዴት ነው እየወደቀን ነው እንዳውም ማይ ነች ማን ነበረች ስሟ ይህንን እንዴት የክርስቲያን ባህሪ ብላ ከፍታ በቃ እነዚህ ታዲሶች የሉም? እነሱ አባቶች እየሄዱ የሚያስተምሩት ያው ጠየጠራ የኦርቶዶክስን ትምህርት ስለንሳ ቀን ክልኝ ነው ሀ ደቂቃ ቪዲዮን ነው ቴሌግራም ላይ ሁለት ሰዓት ምናምን ቀዳውት ገና ቆርጭ ልክላለሁ ያው እንትን በጣም የሚገርመው ነገር እነ ሶል እነ ማን ሁሉም ተናግረዋል እዛ ላይ እየተናገሩ በቃ የወደቀ እምነት እንዳለ በቃ በጸጋው ድነናል እያልን ሌላ እንትን ውስጥ እየገባን ነው ታድሶ ያስፈልጋል እያሉ ታድ እንግዲህ ቤተክርስቲያንን የ20 ዓመት ቤተክርስቲያን ለማደስ የተነሱት ገና መቶ ዓመት ሳይሞላቸው መታደስ ፈለጉ ስልሳ ዓመት ሳይሞላቸው መታደስ ታደሱ እነዚህ የሚባሉት 30 ና 20 ዓመት መታደስ ተፈለገ ለምንድን ነው ይሄ ነገር ለምንድን ነው መፍትሄው ምንድን ነው ከትምህርት የተነሳ ነው እኮ ይሄ ነገር የሚያጋጥመው ከትምህርት የተነሳ ነው ከዶግማ ዶግማ እኮ ሉጋም ሉጋም ነው ምድ የሚባለው ማሰሪያ ነው ልቀኝነት እንዳይመጣ የሰው ልጅ በቃ እንትን እንዳይል ለዚህ ነው እግዚአብሔር ክርስቶስ ዶግማን የሰጠን እነዚህ ሰዎች እኛ ላይ የሚለማመዱት አዳዲስ ትምህርቶች መጥቶ መቶ ሁሉም ሲገባ የራሱን ለዲቤት ብሎ ፎርም የሚያደርገው ትምህርቶች በጣም ይገርሙኛል ለዲቤት ብሎ እዚህ ጋር ፎርም አድርጎ ነው የሚወጣ በቃ እያንዳንዱ ሰው ሲመጣ አሁን እንደም ከአሁን በኋላ እንደም ክራይቴሪያ ማስቀመጥ ሳይኖርብን አይቀርም በጽሁፍ ደረጃ ትክክለኛ እምነት ያላቸው ሰዎች ካሉ ነው ውስጥ አንወያየ ማለት መጀመር አለበት ትክክል ማለፈው ካስታ እንትራጋ ገብች የሆነ ቤት ገብቼ ሜሎስ መጣና የኢትዮጵያ ኦርቶዶክስ በጽሁፍ የላትም እንደዚህ አይነት እምነት እያለ ሲለበረ መልሶ ደግሞ ገድላት ይሄው ገድላት እንደዚህ ትምህርታችሁን አስተምራሉ እያለ ነበርና በጽሁፍ የእናንተን ያለበትም ቤተ እምነት በጽሁፍ አሳየም ማለት አለብን እንትንም ነው ግን የሚሰሙ ሰዎች ቢ አንዳንድ እንደዚህ አይነት ጥያቄ ሲነሳ እንሰማለን ቢ ከታች ስምመቶ ሰው ይታየኛልና ቀጥሎ ለዘማሪ ብስሬ ድል ሰጠዋለሁ ወረዲ ማጠቃላይ ላይም ስለሆነን ኦርቶዶክሳውያን ቢ እኛ አክሰስ ያላረግናቸው ያልደረስንባቸው መጽሀፍቶች ሊኖሩ ይችላሉ አንዳንድ ሰዎች ግን እንዲህ እንደምታምኑ መጽሐፍ ላይ ካላሳያችሁን የቤተክርስቲያኒቶ ላይ ካላሳያችሁን ብለው የሚጠይቋችሁ ከሆነ መጽሐፍ ቅዱሱን ከፍ አድርጉት እሺ መጽሐፍ ቅዱስ የቤተ ክርስቲያን መጽሐፍ ነው ትልቁ የቤተ ክርስቲያን መጽሐፍ መጽሐፍ ቅዱስ ነው በቅ ሌላ መጽሐፍ ማሳየት አይጠበቅብ ትልቁ የቤተ ክርስቲያን መጽሐፍ ምንድን ነው መጽሐፍ ቅዱስ ነው መጽሐፍ ቅዱስ ላይ ትምህርት ካለ ቤተ መጽሐፍ ቅዱስን የሰጠችን ያንን መጽሐፍ አንስታችሁ ይሄው መጽሐፍ ቅዱስ ላይ ይሄ ትምህርት አለ መጽሐፍ ቅዱስ ደግሞ የቤተ ክርስቲያን ነው ብላችሁ መመለስ ነው አለቀ እንደዚህ አይነት ነገር አሳዩን አሳዩን ስትባሉ በቃ መጽሐፍ ቅዱስን ማሳየት ነው ሌላ መጽሐፍ ድንገት አክሰስ አድርጋችሁ ካልደረሳችሁ ማለት ነው በቃ በዚህ መልኩ መዝጋት ነው አሁን አንዳንድ ሰዎች ይው መጽሐፍ ቅዱስ ነው ሲባል ውሸት ታምረ ማርያም ነው ይላሉ እቺ ሙድ እኮ በቃ ተበላች በቃ አልፎባታል አሁን ሙድ ቀይራችሁ ሚመጡ ጥሩ ነው እንደውም እና አንድ ሌላ መልእክት ሰላሳ ሰከንድ አልፈጅም አሁን ይህን ቲክቶክ አገልግሎት እያየ ሰው እኔ እንደው ተሳስቶ ተሳስቶ እኔ አንድም ሰው ወደ ፕሮቴስታንቲዝም ሄዳል የሚል እምነት የለኝም ጌታ በሚያውቀው ተሳስቶ ከእነሱ ወደኛ እየመጣ ነው በግልጽ በሚታዩ ሁኔታ ብዙ ሰዎች እየመጡ ነው ግን ወደ ፕሮቴስታንቲዝም ይሄዳል የሚል እምነት የለኝምእና ሌሎች ሰዎች የምታውቋቸው ሰዎች ኦኬ ይህን የምትከታተሉ ሰዎች ሰዎች የበለጠ ወደ ቲክቶክ ፕላትፎርም እንዲመጡ ሽ አድርጓቸው በደንብ ሼር አድርጓቸው ዩቲብ ላይ የሚለቀቁ ነገሮችም ደግሞ እናንተ ከሰማችሁ በኋላ ለሌሎች ወንድሞች እናቶች ማጋራትን አትርሱ ማጋራትን አትርሱ ይህ ለማለት ያክል ነው እያንተን ቤትን ስለከፈት ክል እናመሰግናለን ይቅርታ ናውድ ልጨምቅ ነው ሊሆንግባንዴ ልጨምቅ ነው አይ አንድ ኮሜንት ሰጠኝእና በዚሁ አጋጣሚ መናገርም ስላለብኝ ቢገባ ምን አለኝ ምናምን አይነት ነገር አለና ያው እንግዲህ ከዚህ ሀሳብ ጋር ተያይዞ ባለፈውም እኛ በራሳችን አወራበታለን ደግሞ ለእናንተ ልንነግራችሁ እኔ በበኩሌ ልነግራችሁ ምፈልገው ነገር አለ እርሱም ምንድን ነው እንደው እሹሩሩ ምናምን እያልኩ ልነግራችሁ አልፈልግም ካልተመቻችሁ ከፍላችሁ ወይንም ደግሞ ተመድቤ ስላልሆነ የግድ እኔን ቁጭ ለመስማት አይጠበቅብህም እኔም እንድወጣ ግን አጠብቅ ወይም አጠብቂ ከደበራችሁ መውጣት ትችላላችሁ እኔ እኔ ነው እዚህ ጋር መጣው ጓደኞችም ራሳቸውን ሆነው ነው የሚመጡት እና ራሳችን ሆነን ስንመጣ ሌላ ቦታ እንደምንጫወተው ጫውተው ለምን ሲባል ቤተሰባዊ ስሜት እንዲሰማችሁ እንዲሰማን ሌላ ነገር የለው እና አጉል ልዘዝ አጉል እኔ እዚህ ሶሻል ሚዲያ ላይ እንደዚህ ልሁን ምትሉ ሰዎች ማንም ሁኑ ማንም ለታዙን እንዳት ማወቅ አለባችሁ በቪዲዮ ታችሁ የምትሰሩም ሰዎች አላችሁ አ ይመለከታችሁ ከተመቻችሁ ትሰሙን አላችሁ ጥሩ ነገር ካወራን ተቀበሉ መጥፎ ነገር ያወራን ከመሰላችሁ ትታችሁ ውጡ በቁም ነገር ነው ቃልድ አይደለም በቁም ነገር ይህንን ሀሳብ ብሎ ቪዲዮ ሰርቶ ሰው ድረስ እና ይሄ ትክክል አይደለም እና አንዳንድ ጊዜ የምንናገረውን ማወቅ አለብን ማንን ነው እየተናገርን ያለን እኔ ኮቄስ አይደለሁም ዲያቆን አደለውም ወይ ጳጳስ አደለውም የሆነ ነገር እንደሆነ ለምን ነው የምጠበቀው ጋዲ ቄስ አይደለም ጳጳስ አይደለም ወይም የሆነ ክህነት ያለውና በቤተክርስቲያን ይሄ ነው ስራ ተብሎ የተመደበ ሰው አይደለም ሌሎቹም እንደዛው ጋዲም ጋዲ ነው እኔ ምን እኔ ነው ሌሎቹም እንደዛው ራሳችን ሆነ ነው ምንቀርበው ራሳችን ሆነን ስንቀርብ ለናንተም የቅርበት አይነት ስሜት ብለን ነው የምናስበው። ስናወራ እንኳን እንዲ ነው እኛ እርስ በርስ እንኳን ማለት እንደዛ ማሰብ ከቻላችሁ ስሙ እንደዛ ማሰብ ካልቻላችሁ ከደበራችሁ ውጡ እኔ ለማንም ስል የራሴን ማንነት አልቀይርም በአካል ስንገናኝ እንደምንጫወተ ነው እዚህ የምንጫወተው እግዚአብሔር በሚያውቀውና በዛ እነሱ እንዲያደረጋሉ እነሱ እንዲ ናቸው እየተባለ በየቦታ እየሰማን የምናልፋቸው ብዙ ነገሮች አሉ እና እባካችሁ ሁሉ ነገር ላይ እንወስንላችሁ አትበሉ ይህን የምታደርጉ ራሳችሁን ታውቃላችሁ? እንደዛ ባትሉ ጥሩ ነው ካልሆነ ግን እኔ ቤት አትምጡ በበኩሌ ማወራበትን ቦታ ማወራውን ነገርና ለማን ማውራት እንዳለብኝ አውቃለሁ? ያ ነገር ላይመች ይችላል ሁሉንም ሰው እናስደስታለን ብለንም እኔ እንደዛ አመለካከት የለኝም። የሚደሰቱ አሉ የማይደሰቱ አሉ የሚወዱን አሉ የሚጠላኝን ሁሉ እንዲወደኝ ብዬ ማነቴን አልቀይርም በቃ መብት ነው ማድረግ ያለብኝን ብቻ ነው የማደርገው ይሄን ብቻ ውሰዱ መጥፎ የተናገርኩ ከመሰላችሁ ተውት መጥፎ ነገር የሚሰዱልኝ ብያል መጣው ጥሩ ነገር የተናገርኩትን ብቻ እንድትወስዱ ነው የመጣሁት እና እንዴ አድርጉ ብላችሁ ለማዘዝ የምትሞክሩ ትክክል አይደለም ራፉ ኢዮባ በእውነቱ በጣም እንዲነሳ የምፈልጉ ርስ ነበር የተነሳው እና ጣልቃ እንድገባ ትንሽ ብፈቅድልኝ ደስ ይለኝ ነበር ባለፈው አክሊል ቤገብቼ ነበርና አካውንቱን ፎሎ አርጉለት ምናምን ሲል የሆነ ሰው አስር ጊዜ ይመስለኛል በተከታታይ ይሄንን ልጅ ፎሎ አታርጉ ትንቶ ፈንቶ ብቻ ነው የሚያወረው ምናምን ብሎ ኮመንት ሰቶ ነበረ እና ከራሱ ከአክሊል ጋር ተደዋውለን ስናወራ ነበር እና የዚህ ምክንያቱ ምን መሰለ ያው ፌስቡክ ላይ ነው እንግዲህ ትውውቅ ፌስቡክ ላይ በመንፈሳዊ ነገር ነው የምታወቀው ያው ትንሽ ዲቁኗ ስልጣነ ክህነቱ እና ሰው የሚያስብ በቃ ምንም አይነት ቀሌ ማጽፍ መንፈሳዊ ቁም ነገር ብቻ እንትን የምትል እንደዚህ እንደዚህ አድርገው ነው የሚያስቡት እና እኔ ፌስቡክ ለመንፈሳዊ ትምህርት ብቻ አይደለም ለስራ መጣቀማለሁ ኤሌክትሪሻን ድጋሜ ደግሞ ጓደኛ ለማፍራትም ጭምር ነው የምጠቀመው እና በዚህ ምክንያት እንደዚህ ቀል አይነት ነገሮችን ልጣቀምበት ይችላልውና ቤተክርስቲያን የሚያስተች ነገር ተናግሬ ከሆነ መውቀስ ይቻላል ግን አትቀልሉ እንዶ ምን አይነት ንግግር ነው ምናን ብዩላ በተደጋጋሚ እዛ ፌስቡክም ላይ ከሰዎች ጋር እና ልዩ ለዚህ መስለኛ አስር ጊዜ ልጅ ፎሎ አታርጉት ቶፈንቶ ብቻ ነው የምታገኙት ምናምን እያለ ሼር ሲያደርግ ነበር እዚህ ኮመንት ላይ ማለት ነው እና አንዳንዴ ወደ ቤተ ክርስቲያን ያሉ ሰዎችን እንዴት እንደምናስባቸው ራሱ ግራ ይገባኛል ክርስቲያን በነገራችን ላይ ማህበራዊ ሚዲያ ላይ ሌላ ሰፈር ሌላ ቤተ ክርስቲያን ሌላ እንደዚህ አይነት ህይወት የማስመሰል ህይወት ነው ክርስቲያን ቤተ ክርስቲያን ያለው የሚያለው ህይወት አንድ ነው ከቤተ ክርስቲያን ያለውም ህይወት አንድ ነው ማህበራዊ ሚዲያ ላይ ያለው ህይወትም አንድ ነው ማህበራዊ ሚዲያ ላይ ፍጹም ሆነ ሰፈር ምንቀላል አይነት ከሆነ ይሁን የማስመሰል አይነት ህይወት ነው ማለት ነውና ከብዙ ሰዎች ጋር የተጣለውበት ርእስም ስለሆነ ስላነሳሁ ደስ ብሎ ነው በጣም ይቅርታ እንግዲህ ጣልቃ ከገባው ችግር ለማይ ይች አሁን ዮባ እንደምታውቀው አዎ የፐርሶናሊቲ ባይዘው እንደዚህ አይነት ዲስኦርደር ያለባቸው ሰዎች ሊኖሩ ይችላሉ ግን እኛ ያው በሐሰት ወንድምነት ወንድምነት አንባባልም ራሳችን ሆነ ነው በአካልም እንደዚህ ነው ቁም ነገር የምናወራው እዚህም እንደዛው ነው የምናወራው ስንጫወትም እንደዛው ነው እና በዛ መልኩ ነው ይህ ማስመሰል ህይወት ብዙም የሚመችን አይነት ወንድሞች አይደለንም ኦኬ በዛ መልኩ ብትመለከቱት ሄሉዬ በጣም በሚያስቅ ሁኔታ ዩዘርኔምሽን አሁን እያየው በቅንፍ ድፊባቸው ነው የሚለው እንደፋባቸው እንደፋባቸው ነው በሴት አንዱ ሌላ ይላል ሌላኛው ሌላ ይላል ሌላኛው ሌላ ይላል ሌላኛው ሌላ ይላል ከላይ ምንድን የነገረ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ወይም እምነት ይላል ይህን እምነት ደግሞ የሚክዱ ሰዎች አሉ ይህን የተሰጠውን እምነት ምን የሚያደርጉ የሚክዱ ሰዎች አሉ እነዚህ ሰዎች የካዱት ማን ነው ስንል ብቻውን ያለው ንጉሳችንና ጌታችንን ኢየሱስ ክርስቶስን ነው በማለት ይናገራል ስለዚህ እነዚህ ሰዎች የካዱት ማንን ነው ኢየሱስ ክርስቶስን ነው እኔ ግን ሃይማኖት ቀይራለ ብባል ሃይማኖት አልቀየርኩም ለምንድ ያልቀየርኩት ሃይማኖት የሚተው ነው እን የሚቀየር አደለም እኔ ሃይማኖትን ትቻለ አልቀየርኩም ሃይማኖት ምክንያቱም ሃይማኖት የሚተው ታዋሪያ ዘመን ጀምሮ ወንጌል በመጣባቸው አመታቶች ሁሉ ለወንጌል እንቅፋት የሆነ የትኛው ማህበር በእግዚአብሔር እውነት እየወደቀ እየፈረሰ ነው የመጣው አድሱ መደበኛ ትርጉም ሲናገር ፈረሰ ይላል የድሮ ሲናገር ደግሞ ወደቀ ይላል አሜን ነው ወይ በእያንዳንዱ ትምህርት ዙሌላበፊባቸው በጣም ጸዴ ፕሮፋይል ነው በጣም ወድጃለ ናቲም በእርግጥ አለ የቤቱ ባለቤት አንዲቸ ነገር ነበረ አይ ቅድም በተነሳው ላይ አክቻ ብዙም መድገም አያስፈልግም ትክክለኛ ነገር ተናግሯል እዮባ ና ሁሉም ሰው ማለት አብዛኛው እዚህ ውስጥ ያለው ኮንፊርም ያደርጋል ብዬ አስባለሁ። ከኛ ምንድን ነው የሚፈልገው ሰው እዚህ ጋር የተቀመጥ ነው ማለት አክቻ የሆነ እዚህ ጋር የተቀመጠው ሳምቲንግ ተቀጥሮ ወር ለማድረግ አደለም እዚህ ጋር የተቀመጠው ሪል ከራሱ በቃ ክርስትናነት ይገደኛል ብሎ የተቀመጠ ነው እና በዚህ ውስጥ ደግሞ ቅርርቦች ልኖር ይችላል አንድ ላይ የተቀራርቦ በህድሜ ደረጃ ምንቀራረብ ነው እና አንድ ላይ ማውራት ይቻላል ይሄ ደግሞ የሚያስቀይማቸው ሰው ካሉ ዶንኬር ብዙ ምትን አይለኝም ግን ትልቁ ነገር ህፃን እዚህ ውስጥ የለም ሁሉም በጣም ብዙ በእድሜ ከፍ ያሉ ነው ማስተዋል የሚችል ነው ከኛ የምትፈልጉት ትልቁ ነገር መንፈሳዊ ትምህርቶችን እዚህ ጋር የሚተላለፈው ሌሎችን የሚያደን ከሆነ ምንንተም ትማሩበት ትልቁ ነገር እናተማሩበት እንዛ ነው የምላቸውከዚህ በፊት አንዱ ምን ብሎኛ ለመሰለ አለም ላይ ከአይን የሚባል ቢጣፋ አለ ምንም ከይን ባይኖር እንደው አለንሳን ኖራለሁ እንጂ አአንተንማ ይነሳ አባት አላረግህም እስኪ ላይድረስ ማለት ነው እንግዲህ እሱም ኦርቶዶክስይ ነው እና እ እንዲያስባለህን የሆነ ቤተክርስቲያንን የሚያስተች አይነት ፖስት አድርጌ ከሆነ ስክሪንሻት አርገህ አሳየኝ ብዬ ጠይቄው ነበር አያሳይም ያው እንደዚህ አይነት ችግር ከምንድን የመጣው ከተባለ እንዳልኳቸው ወደ ቤተክርስቲያን ቀረብ ያሉ ሰዎች ካሉ ከሆነ ሲሪየስ ብቻ አድርጉ የማየት አይነት ነገር እንደዚህ አይነት ምክንያት ይመስለኛል ይሄ ደግሞ በጣም ጎርቶ ላል ብየ ነው ማለት ነው ምንድነው ጉዳቱ ካላች የነሳ ልጆች ከነሳ አባቶቻቸው ጋር እንዳይቀርቡ ያደረጋችሁ ይሄ ነው ለምሳሌ እናንተ እንዲመጨዋወታችሁ ምናልባት አንድ ሰው ደፍሩ እንዲጠይቅ ያደርጋል ምናልባት ሃይማኖት ጥያቄ ካለው ስለምትቃለዱ ስለሚያይ ጥያቄውን ባቀር በቀላሉ ይመልሱልኛል ብሎ ስለሚያስብ ያሰው ሰው ዳይሬክት ነው የሚጠይቃችሁ ነገር ግን ሲሪየስ ብቻ እንደሆናችሁ የሚያስብ ከሆነ እናንተን ለመጠየቅም ይፈራል አሁን ካይናትን የምናስብበት ወደ ቤተክርስቲያን ቀረብ ያለን ሰው የምናስብበት መንገድም ሌላ አርገን ስለሆነ ወይንም ለእነሱ ሌላ አለም ስለሰጠናቸው የንሳ ልጆች ከንሳ አባቶቻቸው ጋር ያላቸው ግንኙነት በጣም ጠባብ እንዲሆን አድርጎታል ብዬ አስባለሁ እኔ የኮቶችን ህይወትን ለማየት ሞክራለሁ ሊቃነ ጳጳሳቱ ሳይቀሩ ህዝብ ሲያዩ እንደ ህዝብ ነው የሚሆኑት የንሳ አባቶችም የንሳ ልጆቻቸውን ሲያዩ እነሱ ነው ነው የሚያስተምሩት እና ይሄ አይነቱ ህይወትኛ ጋር ስለሌለ እንዶ በጣም ጉርቶናል ብዬ ነው ማስበው እንግዲህ ብዙ ሰው ሀሳብ እንደዛ ከሆነ ምንም ማድረግ አይቻለም እንዳልኳችሁ እንደዛ እስኪ ሌን ድረስ የተናገረኝ ሰው አለ ብቻ ምናልባት እናንተ ብሎ የሚመጣም ከሆነ ይህ ንግግሬንም ሰምቶ ሊሆን ይችላል አዋጌቺ ልክ ነው ሆነ ቀንም ደግሞ እግዚአብሔር ከረዳን በዚህ ቶፒክም እንደ ቶፒክ አድርገን እንገባበታለን ኒይስ የምናደርገውን ነገር አናቆምም ወደፊት ነው ሙቪንግ ፎርዋርድ ብለናል አንቹ የምትዩ ነገር ካለ በይና ከዛ በጸሎት ያሳደጉልናል ቀ ዛው ግብዣ ነው ከይቅርታ ጋር ግብዣ ነው ከዚህ በፊት የያዝነው ቀጠሮ ነው ነገ በቅዱሳን ምልጃ የሚል ሆኖ ዋናው ጥያቄ ምን የሚል መሰላችሁ ፕሮቴስታንቶች ያው በተደጋጋሚ እስኪ ከመጽሐፍ ቅዱስ ላይ ወይ ወደ አብርሃም ወይ ወደ ይስሐቅ ወይ ወደ ያዕቁብ ወይ ወደ ዳዊት ወይ ወደ እመቤታችን ብቻ ወደ እነሱ ልመናና ምልጃን ያቀረበ አለ ወይ በሚለው ጉዳይ ዲስከስ እናደረጋለን ብለን አስበን ነበረ ጉዳዩ ቀጠሮ የቆየ ስለሆነ ምናልባት ከእናንተ መካከል መገኘት የሚችል ካለ እንድትገኙ ያው እንደ ጥሪም ለማሳሰብ ነበረ እሺ እሺ ጌቺ እንሞክራለን ያው ነገ እንግዲህ እስኪ እንሞክራለን እዚህ ጋር ያለ ስድስት መቶ ምናምን ሰው ያው ነገ የወንድማችን የመዝሙሪያ ሬድ ወንድሙ ቀብር ስነ ነገ ነው እና መገኘት የምትችሉ እዚህ አዲስ አበባ ያላችሁ በተለይ ልደታ ቤተክርስቲያን እንድትገኙ እና ወንድማችን እንድታበረታቱት ጥሪ እናቀርባለን በተቻላችሁ መጠን እሱ ጌች እየንሞክራለን እየታበረዳ መጠን እግዚአብሔር ያክብርልላ ሀሳቡ አንቾ እሺ እሺ አይ እኔ እንኳን ደናደሩ ቴንኪዩ ናቲ ልል ነበር የገባውት ግን ያው ከገባው አይቀር ይሄ የቅድሙ ነገር ይሄ ያተቀላለዱ ምናምን ምን አይነት ነገር ስለሰማው ነው ያው ኦፌንሲቭ የሆነ ነገር እስካልሆነ ና ተግባቦት ምን አለው ያው መጫወት እኔ ሀርሞ አይታየኝም ላይት ሀርትድ መሆን መልካም ነው እና ደግሞ ሁሉን ነገር እያንዳንዱን ነገር ማረም አለብን ሁሉ ነገር ላይ ኦፒኒየን ሊኖረን ይገባል ማለት ደግሞ ትንሽ ይቸግራል እና ልጆቹ ይጫወቱ ተውዋቸው ያው እኔንም እንኳን እንዲህ በደንብ አድርገው ሪላክስ እንዳደረግ ያደረጉኝ በዚህ በሁመራቸው ነው ር ሰን ኦፍ ግድ ሌላን ሰው አልነኩም እርስ በርሳቸው ነው የሚጫወቱት ምን ችግር አለው እኔም ከቤተሰቤ ከልጆች ጋር እንደዚህ ነው የምጫወተው ስለዚህ ልጆች ኔን በደንብ አድርገው ዘና ብለው ሊቀርቡኝ ይችላሉ ምክንያቱም እንደዛ ስለሚይዛቸው እና ምንም መተቸት የሚገባው ነገር አይደለም እናንተ ተጫወቱ መስመር አልሳታችሁም በገደብ በ። በልከኝነት በስርዓት ነው የምትጫወቱት ምንም ችግር የለም ሁሉን ሰው አትስሙ በዛ መልኩ ው ኮሜንት ማድረግ ማይቀር ነው ሁሌም ይቀጥላል እናንተም ደግሞ ተጫዋቱ ችግር የለውም ነው ምለው ደናደሩ ንክ ዩ ሶማች ሰንቸይ አንድ መልእክት ልናገርና ከዛ በጸሎት ይዘጋል ያሬዶ የያሬዶ ዞሮ ዞሮ ከቅዳሴ በኋላ ነው የሚሆነው አይደል አምስት እስከ ስድስት አምስት ባለው ለደታ ቤተ ነበረ ምናልባት ያሬዶ እንዴት ነው በሰላም ገባ ወይ የሚሉም ስለነበሩ አዎ ያሬዶ በሰላም ገብቷል እና ደግሞ ቀብሩ ነገ ጠዋት ከቅዳሴ በኋላ ኦፍኮርስ ልደታ ቤተ ነው የሚደረገው ምችሉ ካላችሁ ሁላችሁም በተለይ አዲስ አበባ ከሆናችሁ ምችሉ ሁላችሁም እዛ ተገኝታችሁ ወንድማችንን እና ቤተሰቡን ማጽናናት ምችሉ በተቻላቸው መጠን እዛ መምጣት እንድችሉ የዋድይ ጋዲሳ ሀኒቾ ዲያቆንዬ ሁላችሁንም እግዚአብሔር አክብርልን ስለነበረን ሰዓት ቆይታ የአባቶቻችን አምላክ የሎል እግዚአብሔር ስም የተመሰገነ ይሁን